እንደምን አላችሁ የተወደዳችሁና የተከበራችሁ እኔ ጸጋዬ አብራር ነኝ ይሄ የኔ የዩቲዩብ ቻናል ነው የተለያየ ጥበብ ስራዎችን ከእናንተ ጋር ይዤ ቆይታ ማረግበት ቻናሌ ነው ስለዚህ ሰብስክራይብ በማድረግ ቤተሰብ እንሁን እንዲሁም ደግሞ የደውል ምልክቷንም በመጫን እንግዲህ የጥበብ ስራዎች በቶሎ ከተፈ እንዲውላችሁ በማድረግ ይበልጥ ቤተሰብነታችንን እናጠንክር ለማለት ወዳለሁ መልካም ጊዜ ወደ ቤተሰቦች ሰላም ጤናና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናሌ ቤተሰቦች ለእናንተ ይሁን ጸጋዬ አብራር ነኝ ዛሬ በአዲስ የዘርን ገመቹ ስራ ነው ማገኛችሁ ኢትዮጵያ ታሰር ላይ ለናል ምራፍ አንድን እንግዲህ ሰፋ አድርጌ ወደ እናንተ አደርሰና በቀናት ልዩነት በተመሳሳይ ሰዓት ደግሞ ቀሪውንም ማድረስ ይሆናል ማለት ነው ጥሩ ጊዜ እንደሚሰጣችሁ ተስፋ አለኝ ለየት ያለ ይዘት እንዲሁም አወቃቀር ለመከተል ሞክሯል ዘርን ገመቹ በጥሩ ተመስጦና ልብ ማለት ከታደማችሁት አሪፍና የምታተርፉበት ጥሩ ጊዜ የምታሳልፉበት የስነ ጽሁፍ ስራ ነው መልካም ጊዜ እመኝላችኋለሁ ውድ ቤተሰቦች የማይረሳ ነገር ስትጀምሩ ቪዲዮን ስከፍቱ ላይክ ማድረግ ነው እንዲሁም ደግሞ ሀሳብ አስተያየት ኮመንት ሳጥን ላይ ማስፈር እጅግ የሚበረታታ ነው በሱፐር ቻት ሱፐር ቲንክስ እና ሱፐር ስቲከር የተለያዩ ማበረታቻ ስጦታዎች ለቻናሌ የምታበረክቱላችሁ እናንተን ደግሞ ኮዲዩ ቴንክ ዩ አመሰግናለሁ ማለት ወዳለሁ ውድ ቤተሰቦች መልካም ጊዜ ፔሩ ሊማ ኑሃሚ 26 አመት ላይ ያለች ማራኪ ገጽታና ሳቢ ውበት ያላት ንቁ ወጣት ናት። ከመደበኛው ህይወት በላይ ከህይወት ብዙ የተማረችና በብዙ ፈተናና ጣውረድ የበሰለች ወጣት ነች። ኢትዮጵያ ውስጥ በተፈጠረ ጥበቃ ላይ በሚንቀሳቀስ ዓለም አቀፍ ድርጅት ውስጥ ተቀጥራ መስራት ጀመረች 4 አመት አልፏታል። እዚህ ድርጅት ውስጥ ከመስራቷ በፊት በሀገሪቱ የደህንነት መስሪያ ቤት ውስጥ ከ12 አመቷ ጀምሮ ተመልምላ ለረጅም አመት ስልጠና ከወሰደች በኋላ በተለያዩ የሽፋን ስራዎችና ተልዕኮች ላይ ተሳትፋ ድንቅ የተባሉ ስኬቶችን ያስመዘገበች የተዋጣላት ሰላይ ነበረች። ለውጡን ተከትሎ በመስሪያ ቤቱ በተካሄደው ሪፎርም የ10 አመት የግዳጅ አገልግሎት ዘመኗን ማጠናቀቃ ስለነበር በራሷ ፍቃድ ከስራው ለቃ አሁንም ተሰራበት መስሪያ ቤት ተቀጠረች። እርግጥ አሁንም አንዳንድ ወሳኝ የሆኑ እሷ ብቻ የምትሰራቸው ስራዎች ሲያጋጥሙ በኮንትራክት ሰራተኝነት ተልኮ ይሰጣታል። እሷም ስራውን ስለምትወደው ያለማንገራገር ተቀብላ ትሰራለች። አሁን በምትሰራው ስራም ደስተኛ ነች። ምክንያቱም ደሞዟ በዶላር ነው። ጥሩ ኑሮ እንድትኖር ምክንያት ሆኗታል። በዛሌ ብዙ ነገር አውቃበታለች ብዙ ነገር ተመራበታለች አሁን በዚህ ሰዓት ካለም አቀፍ ሀገሮች ከተጣጡ መሰል ኤክስፐርቶች ጋር የሶስቶር ስልጣና ለመውሰድ ነው ሀገረ ፔሩ ዋና ከተማ የሆነችው ሊማ ከከተመች አንዱር አልፏታል። በተፈጥሮ ጥበቃ ላይ ለሚካሄደው ዓለም አቀፍ ሴሚናር ፔሩና ብራዚል በጥምረት ነው አስተናጋጁን የተመረጡት። የዚህ ምክንያት ሁለቱ ሀገሮች በተፈጥሮ ሀብት ክምችታቸው ምድራዊ ገነት ስለሆኑ ነው። ብራዚል 60% የሆነው የአማዞን ደን ባለቤት ስትሆን ፔሩ ደግሞ 13% የሚሆን ድርሻ አላት። የዓለም አንደኛና ግዙፉ የአማዞን ወንዝ እየተጠማዘዘ የሚፈስበትና ለዓለም ህልውና መሰረት የሚሆነው ኦክስጅን የሚመረትበት ለመላው ዓለም በአምላክ እስትንፋስ አምሳያ የሚበተንባቸው ሀገሮች ናቸው። አማዞን ወንዝ አንዴ ሸንቃጣ ጅረት እየመሰለ ደስ ሲለው ደግሞ ጋሻ መሬት ላይ ተኝቶ ሐይቅ እየፈጠረ በሁለቱም ሀገራት ምድር ላይ እንዳሻው እየተጠማዘዘና እየደነሰ ይጋለብበታል። እናም ዓለምን ከጥፋትና ከወድመት ለመታደግ የተፈጥሮ ሀብትና ደንን የባዮዳይቨርሲቲ ጥበቃና እንክብካቤ በሙሉ አቅም ለማስተግበር ከምድር ስራውን መጀመር ካለበት መነሻ ቦታው ደቡብ አሜሪካ መሆን እንዳለበት የዓለም አቀፍ የተፈጥሮ ጥበቃ ድርጅት ብቻ ሳይሆን እሷም በግል በተለይ መታ አካባቢውን በጥቂቱም ቢሆን ካየችና የአንድ ወር ስልጠናውን ከወሰደች በኋላ አምናበታለች። ኑሃሚን ይህንን እድል አግኝታ ወደ ደቡብ አሜሪካ ከመምጣቷ በፊት
سلا برازيل نا ارجنتينا كال هونه سلا بيرونا ليلوچ ياغريتوا هاغروش كسماچو وچي متتاوقو منم نغير عل نبراتم ለምሳሌ ስለ ብራዚል ባህላቸውና የሳምባ ዳንሳቸው ብዙ ዶክመንተሪ ፊልሞችና በተደጋጋሚ ጊዜ ማይታለች ከሁሉ በላይ ደግሞ የእግር ኳስ አፍቃሪ ሆኖ ብቸኛ ምንት የውንድሞ የብራዚሎች አርናቂ ነው በተለየ ዓለም ዋንጫ ኖሮ የእግር ኳስ ጨዋታ በሚኖርበት ጊዜ ገና ህፃን ሆኖ ጀምሮ የብራዚሎች ደጋፊ ነበር ለብራዚል ተጫዋቾች ያለው ፍቅር እብድ የሚያስብል አይነት ነው رونالدو، رونالدينيو، روبرتو كارلوس، ريفالدو، نيمار، غابريل جيسوس، مارتينيلي بسودمي مولو يتاچ عووتوتن زرزروائي جرسم بجيش عوتاتشو يمياسا يوتن عبدو اندهز عاليج كوچ بدقبا مالات مايت يزوتر درگيتونو اننام السوامهن با يشكوتر يگر ماتنبر كزا يميايون ايتا بنسو مدام مناتو كرات مستط يماريج ዛም ተጋባባት ከብሔራዊ ቡድን የብራዚል ከክለብ ደግሞ የአርሰናል ደጋፊ ሆና ራሷን በእግር ኳስ አፍቃሪዎች መስገብ ላይ ያሰፈረች በዚህ ተነሳ የብራዚል አርናቂ ነች ታዲያ ወደ ደቡብ አሜሪካ እንደምትሄድ ዜናውን ስትሰማ ሄሩን ሳይሆን ብራዚል ለማየት ነበር ይጓጓችው እንዳጋጣሚ ደግሞ ፕሮግራሙ ከፔሩ ስለተጀመረ ስካውን ብራዚልን የማየት ጉጉቷ ባለበት እንዲቆይ ሆኗል እዚ ፔሩ ባሳለፈችበት አንድ ወር ውስጥ አብዛኛውን ጊዜ ጥብቅ በሆነ ስልጣናና ትምርታዊ ሴሚናር ያሳለፈሽ ቢሆንም አልፎ አልፎ ጣብላ ዙር ዙር በማለት የምዝናናት እድል አጋጥሟታል ሊማ የፓስፊክ ውቅያኖስን በአንድ ጎኗ ታካ የተመሰረተች ጥንታዊና ዘመናዊ ስልጣኔ ጎን ለጎን አቻችላ የላቲንና የዩሮፓዎችን ባህልና ቋንቋ ቀይታ የተመሰረተች የፔሩዋና ከተማ ነች نوامي كتماون غنا اندايوچات نوددچات ارغت يمطاچو لغوبنيت سايون لتمرتاي سيمينار نو بزام مكنيات يقنون يبزا غيزيوان بتمرتاي سيميناروچنا وركشوب سلطناوش لاي نو متاسالفو گين باگنيچو تقيت غيزيم بيون بتلاي مشيتو لاي ازاو كتواوقچاچو ياگريو تول لاي سلطاينغا شولك بلا توتالچ لما كتمان نتازبتشات كهونا كوغب بلاي ووبنا بزمناوي كوغب بتاچ غوسقوال لانا قوشاشونا سلاگنيچات بتام تدمابتالچ بگوبنيتو وقت جيك كاسگرمواتنا عينوانم قلبوانم كتقوطاطروات بزو نغروش ماكل تقيتو كاتيدرال ليما يتباله بتنزي اوروپاوچ انصاري زينه تسرا غزوفنا ووب موزيوم نو ሙዚየሙ በረቀቀ ጠበባቸው ልብን ስልብ በሚያደርጉ በተለያየ የስልክ ምርጫዎች የተሞላ ነው። ከዛም በተጨማሪ ቁጥር ስፍር የሌላቸው ቅርሶች፣ ልዩ ልዩ አይነት መስቀሎች፣ ሐውልቶችና ታሪካቸውና ጀግነታቸውን የሚዘክሩበት በሰው የራስ ቅልክ ምርጫዎች የተሞላ ነው። ሁለተኛ ፕላዛ ደራና የሚባል አካባቢ ነው። ይህ የሀገሪው መንግስት ቤተ መንግስት የሚገኝበትና የሊማ ዋና አደባባይ ያለበት እንደ ዳውንታውን የሚታይ የከተማዋ ማዕከላዊ ስፍራ ነው። በዚህ አደባባይ ላይ ከድሚ ጠገቦቹን ሰዎች ፊት ለፊት ለቀቀብሎ ተንጣለው ሰፊ የኮንክሪት ሜዳ ላይ በርግቦችና በቱሪስቶች ማዕከል በመረጋጋትና በስክነት የተሞላ ጨዋታን ማየት ልዩ ደስታን ከልብ ይሰጣል። ቱሪስቶች ለወፎቹ ጥራጥሬና ምግብ ሲበትኑላቸው ወፎቹ ግር ብለው መጥተው አካባቢውን ሲወሩትና ምግቡን ኮለሉ ላይ ሲለቁ ማየት ልዩ አይነት ስሜት ይፈጥራል። ፓርክ ኬኔዲ በአካባቢው ያለው የህንጻዎች ውበት፣ ያቦችና አረንጓዴ ዛፎች እይታ አካባቢውን የሚያላብሰው ውበት እንዳለ ሆኖ የዚህ ፓርክ ድንቁ ነገር ድመቶች ናቸው። ፓርኩ ተቀላላ በድመቶች የተሞላ ነው ማለት ይቻላል። ደግሞም አንድ መቀመጫ ላይ ተቀምጦ ከአስር በላይ ድመት ዝርያ መመልከት ይቻላል። ሲንቀሳቀሱ ደግሞ ሌላ አይነት በአለም ላይ የሚገኙትን የድመት ዝርያዎች በጠቅላላ ከየቦታው እየለቀሙ በማምጣት እዚህ የበተኗቸው ነው የሚመስለው። ይህንን ሁሉ የድመት ዝርያ በአንድ ቦታ አይቶ ማንንም የማይደመም ሰው አይኖርም። በዛ ላይ ስለ ድመት የማውቀው ብሎ አስጎብኝ የነገራን ነገሮች በጣም ነው ያስገረማት። ለምሳሌ ድመት ማረጥ የሚባል ነገር እንደማታውቀና እድሜ ልኳን መውለድ እንደምትችል ነግሯታል። አንድ ድመት የሆነ ቀዳዳ ለመሽሎ ከመመከሯ በፊት መጀመሪያ ቀዳዳው እንደሚያሽሎ ለካት ለከታ እርግጠኛ ስትሆን ብቻ እንደምታደርገው ነግሯት አስገርሟታል።
ሌላው ድምጽ ሰው በአካባቢው አከል ይለበቀር ሚያው የሚል ድምጽ እንደማታሰማና ሚያው የሚል ድምጽ ድመት ከድመት የሚግባቡበት ቃል ሳይሆን ድመት ከሰው የሚግባቡበት ቃል እንደሆነ እንድታወቅም አድርጓታል። አራተኛ ኤልማኒኮን ፓርክ ነው። ይህ ፓስፊካ የቅንጣቅ ያለ ፓርክ ሲሆን ልዩ ልዩ ካፌዎችና የመዝናኛ ስፍራዎች ያሉበት ነው። ከዚህ ስፍራ በጣም አስደማሚው ነገር ሰዓት ጠብቆ በመሄድ የፀሐይን መውጣትና መጥለቅ መመልከት ነው። ፀሐይ ወደ ምድር ስትመጣም ሆነ የቀን ተግባሯን አጠናቃ ተመልሳ ስትሄድ ከሐይቁ ጋር ባላት ሚስጥራዊ ተራክቦ የምትበትናቸው አስማታዊ ቀለማትና ነጸብራቆች ቀጥታ ልብን በደስታ ቅልጥልጥ ነው የሚያደርጉት። በዛ ላይ በእግር ወክ ማድረግ፣ በሞተር ሳይክል የሐይቁን ጥግ እየታከኩ ምንሸራሸር፣ ሰርፈን በተባለው ዣንጥላ መሰል ነገር ልክ እንደ ባለ ክንፍ መልአክ በአየር ላይ የአካባቢው ውበትና የውቃኖሱን ግርማ ሞገስ ከላይ ወደታች እየተመለከቱ በፍራቻና በጀግንነት መካከል በተንጠለጠለ ስሜት በሰማይ ላይ በመብረር የእድሜ ልክ የህይወት ልምድ መቅሰም፣ ከዛም ሲወርድ ከሆቴልና ከካፌዎች ጋር ሲወዳደር ዋጋቸው በጣም ርካሽ የሆኑ ግን ደግሞ ይበልጥ ሀገርኛና ይበልጥ ባህላዊ የሆኑ የመንገድ ላይ ምግብ ቤቶች ጎራ ብሎ አይን የፈቀደውና ልብ የተመኘው ምግብ መመገብ፣ መጠጡንም መጎንጨት ልዩ ስሜት አለው። ኗሚ እንዲህ በሊማ ውበትና የኪነ ህንፃ ምጥቀት ስትደነቅና የእሷም አዲስ አበባ አንድ ቀን እንዲህ እንደ ሊማ ፍጹም ንጹህ እንድትሆን በምትመኝበት ቅጽበት እግሯ ሊማ ከረገጠ ከሀያ ቀን በኋላ ነበር ያ መደበኛ አስጎብኟ እስከ ዛሬ ካየሽው የተለየ ቦታ ልውሰድሽ ብሎ በህልሟ እንኳ አየዋለሁ ብላ ያላሰበችው ቦታ ይወሰዳት። ወደዛኛው የከተማዋ ክፍል ለማለፍ የሲኦሉ ግንብ የሚሉትን ማለፍ ይጠይቃል። ልክ ከሁለተኛው የዓለም ጦርነት በኋላ ጀርመን ለሁለት ስትሰነጠቅ የበርሊን ከተማ ለሁለት እንዲከፈል እንደታነጽ የበርሊን ግንብ ሊማ ከተማም ነዋሪዎቿ የሲኦሉ ግንብ እያሉ በሚጠሩት አስፈሪ አይነት የግንብ አጥር ከተማዋንም ነዋሪዎቿንም ሁለት ቦታ እንዳይተያዩና እንዳይደራረሱ አድርጎ ከፍሏቸዋል። አንድ ሰው በሕይወት እያለ ሲኦልና ገነትን በአይኖቹ ማየት ከፈለገ ሊማን መጎብኘትና ከግንቡ ወዲህ ማዶና ወዲያ ማዶ ያሉትን ሁለት ጽንፍ የረገጡ የኑሮ ልዩነቶች ያላቸው የአንድ ሀገር ዜጎችን በማየት መረዳት ይችላል። ከግንቡ ወዲና ወዲያ ለመተላለፍ ጥብቅ የሆነ የደህንነት ፍተሻ ማለፍ የግድ ይላል። በተለይ እሷ ካለችበት ኮባይ ሊማ ከተማ ወደዛኛው የጉስቁልና መንደር ለመሻገር ቀላል ቢሆንም ከዛኛው ወደዚህ ወደ ሀብታሞቹ መንደር ለማለፍ ግን ከአካላዊ ፍተሻ ጀምሮ ለምን ምክንያት ወደ ከተማዋ እንደሚገቡ ማስረዳትና የጸጥታ አካላቱን ማሳመን ይጠይቃል። በዛ ከተማ ፍጹም ያረጁ የጠቆሩና የተበጫጨቁ ቆርቆሮች የለበሱ ለአይን እይታ በጣም የሚያስጠሉ ከከተማነት ይልቅ ሰፊ የስደተኞች ጣቢያ የሚመስሉ የፈራረሱ ቤቶች የታጨቀበት ነው። ቤት አሰራራቸው ራሱ ተራራ ላይ ነው። ትንሽ ሲሄዱ የሆነ ሸለቆ ውስጥ ደግሞ የቆሻሻ ክምር ላይ። ሁለቱም ከተማ ግን በአንድ ከንቲባ ነው የሚተዳደረው ብላ ነበር አስጎብኛን የጠየቀችው። እንደዚህ አይነት ጥያቄ ለመጠየቅ የተገደደችው ከተማዋ እንዴት አንድ የአስፋልት መንገድ እንኳ አይኖረውም? እንዴት አንድ የአይን ማረፊያ የሚሆን ደህና ፎቅ ይጠፋዋል? ነዋሪዎቹን ስታያቸው የተጎሳቆሉ ብቻ ብሎ ለመግለጽ ራሱ ይከብዳል። ታዲያ ያን ሁሉ ካየሽ በኋላ እንደዚህ አይነት ጥያቄ ብትጠይቅ ምን ይገርማል? በዛች የሊማ ከተማ አካል በሆነው ሰፈር ሲዞሩ ቢውሉ የአዲስ አበባውን ቆሼ ሰፈር ከሚመስል እይታ ውጪ ሌላ ነገር ማየት አይቻልም። አስቡት፣ በስፋት አዳማ ከተማን የሚበልጥ የዋና ከተማ አካል የሆነ ከተማ ሙሉ ቆሼ ሰፈርን ሲመስል። በሕይወቷ እንዲህ ደና ሀብታሞች ጥርት ባለ ሁኔታ ተለይተውና በግንብ አንዱ ወደ ሌላው እንዳያልፍ ተደርጎ የሚኖርበት ቦታ ይኖራል ብላ በህልም እንኳ አስብ አታውቅም። በዋናነት ከሄደችበት ትምህርታዊ ሴሚናር ጎን ለጎን እነዚህን የመሳሰሉት አስደማሚና አስደናቂ አስደሳችና አሳዛኝ የት ልምዶችን ቀስማ የስልጠናውን 50% አጠናቃ ለሁለተኛ ዙር ስልጠና ወደሚካሄድበት እሷም ለማየት ወደ ጓጓችው ብራዚል ለመጓዝ ዝግጁ ሆነች። አሁን ኗሚ ከተለያየ የዓለም ሀገራት ከተሰባሰቡ 10 ከሚሆኑ ሰልጣኞች ጋር እንደ ቡድን አንድ ላይ ከፔሩዋ ዋና ከተማ ሊማ ወደ ብራዚሏ ዋና ከተማ ብራዚሊያ እንድትበር በስልጠናው አስተባባሪዎች ተወስኖ ዝግጅታቸውን አጠናቀው ኤርፖርት ሲደርሱ ያልታሰበ ነገር ተከሰተ። ከቡድኑ አባላት መካከል 9ኙ አንድ ላይ በአንድ አውሮፕላን እንዲጓዙ ሲደረግ የእሷ ግን ለብቻው ነው ተገኘ።
ايه تاسبو بتي تدرج سيون باقات امي بوكسي درج سواي مجرشو سوهونا ترف بمونوا ودكت تيبرارا بمشغاشاقوانو لغيزيو قربي لاتم بولتو برروش ماكالي اللو ياندسا لغينو بيتشاسلونا وردي كابلين دورو ديش يبودنو عبالات كاير معرفيو سيوتو دميت ابقو اسلا نگروات بزون تكرتال ستاچو بكت تياندور ببرازيليا كت تيسلتانو چنيوس دونا كذا بترفو كاناتوش بتلايو يا مازون دنوش بميگنيو باچو سفراوش گوبنيت بمارگ بسيميناريا گنيوتن يا تيوري وكت بتگواري وكت كاگول بتووالا تقمي على بلاچون بدولار تقبلو بياگراچو بتاتنالو اقدو اندزانا አሁን ነው አሚ ከሊማ ወደ ብራዚሊያ በሚወስደው የሊማ ዓለም አቀፍ አየር መንገድ በረራ ቁጥር 102 ላይ ነች። ከጉዞ በፊት የጀመራት ራስ ምታት ረፍት ነስቷታል። በዛ ላይ ከጎኗ ያለው ጎልማሳ ሰው ጭልጥ ያለ እንቅልፍ ውስጥ ገብቶ እያንኮራፋ ነው። አውሮፕላኑ ስትገባ እንኳን ቀድሟት ወንበሩን ይዞ መተኛ ጀምሮ ነበር። ሁኔታውን ስታየው ምናልባት ለሳምንታት እንቅልፍ የሚባል ነገር ባይኑ እንዳልዞረ ገመተች። የሰውነቱ ቀለም በቀይና ነጭ መሃል የሚዋለል ነው። ጸጉሩ ሉጫ ከመሆኑ በተጨማሪ ወርቃማ የሚባል ሆኖ እንደ ልጅ አገረድ ጸጉር ረጅም ሆኖ ጀርባው ላይ ተኝቷል። ፈረንጅም እንዳልሆነ እርግጠኛ ነች። ምናልባት ብራዚላዊ ወይም ኮሎምቢያዊ ብቻ እዛ አካባቢ ዜጋ ሊሆን እንደሚችል ገምታለች። ከእንቅልፉ ተነስቶ ቢያዋራት ደስ ይላት ነበር። ከሷ ጋር ስታወራ የሚወቅራት የራስ ምታቷ ህመም ወይም ስቃይ ይቀንሰላት ወይም ጥሏት ይር ነበር ወይም ይሆናል። የሷ ግምት ነው። ሶዮኩ ተንፋሽ ቡስቱ መኖሩን ስክትጠራጠር ድረስ ጸጥ እንዳለ እየቀጠለ ነው። የአንድ ሰዓት ጉዞ ከተጓዙ በኋላ ድንገት ከጎኗ ያለው ሰው እየተንቀሳቀሰ አላመነችም። ነቃና አይኖቹን ገለጠ። ዙሪያ ገባውን በመገርምና በድንጋጤ ቃኘ። ሷንም ደጋግሞ ተመለከታች። የሆነ ያልጠበቀው አይነት ነገር እንዳያይ አይነት ነው። ወራ ማይ አለ ጥያቄ አስገረማት። ግን በስተመጨረሻም ቢሆን የምትፈልገው ኖሬ ስላገኘች ትመለሰለች ጀመር። ከፒሮ ወደ ብራዚል እየተጓዝን ነው። ከአንድ ሰዓት በላይ ስለተኛ ከየት ተነስተ ወዴት ይርክ እንደሆነ ዘነጋው አይደል? ጥያቄው እዚህ ጋር ቆማል ብላ ጠብቃ ነበር። እሱ ግን ሌላ ግራ አጋቢ ጥያቄ ጠየቃት። ሁዋ ማይ አረፍ አለች። ስለሱ ሰምታችሁም ሆነ መልኩም እንኳን ከዚህ ቀደም አይታችሁ ማታውቁ ሰው ድንገት ፊታቹ ተጋርጦ እኔ ማን ነኝ ብሎ ሲጠይቃቹ ምን አይነት ስሜት ነው የሚሰማቹ? አንድ የተሳሳተ ነገር እንዳለ ወዲያው ማሰባቹ አይቀርም። ኗሚንም እንደዛ ነው ግሬ ተጋባቹ። ቀልም መስሏት ፈገግ ልትልም ቃጥቷት ነበር። ግን ፊቱን ስታይ ምንም የመቀለድ አፒቴት ያለው ሰው አላገኘቹ። እሷ ደግሞ በበፊት ስራዋና ስልጣኗ ጋር ተያይዞ የሰውን ስሜትና ፍላጎት መተንበይና መገመት ችሎቷም የተዋጣለት የሚባል ነው። ና የቀለደ እንዳልሆነ እርግጠኛ ሆናለች። ይሁን እንጂ ይበልጥ እንዲያወራ ለማድረግና ከወሬው ደግሞ ተጨማሪ ፍንጭ ባገኝ ብላ ጥያቄዋን ቀጠለች። አር ዩ ኪዲንግ ሚ? እየቀለድክ ነው ማለት ነበር። የውነቴን ነው እኔ ማን ነኝ? ወደ ብራዚል ለምን እንደሆነ ሄዶ እሱ ለመልስልህ አልችልም። ኪሱስ ግባና ፓስፖርትን ፓስፖርት ምንድነው? ፓስፖርት ዲንግ ደምሮ ለቀቀሱ ብቻ እንዴት ይጓዛል? ስትላሰበችና ይበልጥ የታሪኩን መጨረሻ ለማጓጓች አውጣችና የሷን ፓስፖርት ሰጠች። ፓስፖርት ማለት ይሄ ነው። ስላንተ ማንነት፣ ስምህን፣ እድሜን፣ ዜግነትን የመሳሰሉትን ዋና ዋና መረጃዎች የያዘ ሰነድ ማለት ነው። ከአንድ ሀገር ወደ ሌላ ሀገር ለመግባትና በነጻነት ተንቀሳቅሶ የሄዱበትን ጉዳይ ለማከናወን ይሄን ፓስፖርት የተባለ መታወቂያ መሳይ ዓለም አቀፍ ተቀባይነት ያለው ሰነድ መያዝ ግድ ነው ስትል አብራራችለት። ተቀበላትና አየው። የሷን ፓስፖርት መለሰላትና ወደ ኪሶቹ እጆቹን ሰደደ። ንግግሯን ከምሮ ወስዶ ኪሱን መፈተሽ ጀመረ። የተወሰኑ ዶላሮች እናም የተወሰኑ የብራዚል ብር ከፔሩ ወደ ብራዚል የመብረሪያ አየር ትኬት በቃ በኪሱ ያሉ እቃዎች እነዛ ናቸው። ፓስፖርት የሚባለውም ነገር የለውም። ትናንሽ አይኖቹን እያቁለጨለጨባት የለኝም አላት። አሁን እየቀለድ እንዳልሆነ እየተሰማት ነው። እስቲ ዙሪያን ተመልከት እንዴ! የምታውቀው ሰው የለም? ምናልባት አብሮ ያለ ዘመድ ወይ ጓደኛ ፕሊኒስ ሊኖር ይችላል የሚል ምክር ሰጠች። ቆመና መቀመጫውን ለቆ ተነሳ። ወደፊት ሄደና ከመጀመሪያው ወንበር አንስቶ ወደ ኋላ እየተጓዘ የሚያውቀውን ፊት እንዳለ ወይም አውቆት የሚያናግረው ሰው ይኖር ይሆን በሚል ስሌት ፈተሸ። ተስፋ ሲቆርጥ ተመልሶ ተቀመጠ። አገኘ? አይ ምንም የማውቀው ፊት የለም። እስቲ ተረጋጋ፣ ምናልባት ሻንጣ ውስጥ የሆነ መረጃ ታገኝ ይሆናል። ሻንጣ? አዎ ሻንጣ።
ሻንጣልኝ እንዴ? መልሶ እሷኑ ጠየቃት። እንዲህ ካለ ብዬ ነው፣ ሁሉም ሰው የሆነ ሻንጣ ይኖረዋል። ለማንኛውም እስኪ ጥቂት ተረጋጋና ለማስታወስ ሞክር። እንዴ እሺ አለና ጸጥ አለ። ሶስት አራት አምስት እስከ 10 ደቂቃ ሞከረ። ምንም የሚያስታውሰው ነገር የለም። በዚህ ጊዜ ከአብራሪው ክፍል አቅጣጫ በድምፅ ማጉያ ቀጭን ቃጭል የሆነ የሴት ድምፅ መሰማት ጀመረ። ደንበኞቻችን ከፍተኛ እይታ የሚጋርድ ጥቅጥቅ ጉም ከፊታችን መንገዳችንን ስለሸፈነና የአየር ጸባዩ አስተማማኝ ለሆነ ጉዞ ምቹ ሆኖ ባለመገኘቱ ምክንያት ወደ መዳረሻችን መጓዝ አልቻለም። በዚህ ምክንያት በቅርብ የሚገኝ የኢኪቶስ አየር መንገድ ፍቃድ እንዳገኘን እናርፍና የአየሩ ጸባይ እንደተስተካከለ እንቀጥላለን። አሁን ሁላችሁም ቀበቷችሁን እንድታደርጉና ማንኛውም ኤሌክትሮኒክስ መገልገያዎች እንድታጠፉ በትህትና እንጠይቃለን የሚል መመሪያ ያስተላለፈችና ንግግሯን አጠናቀቀች። በፕሌን ውስጥ ያሉ መንገደኞች ውስጥ ጉርምርምታና ትርምስ ተሰማ። ሁሉም ቀበቷቸውን እንዲያስሩና የኤሌክትሮኒክስ መሳሪያዎቻቸውን እንዲያጠፉ ትዕዛዝ ተሰጠ። ኢጎናይት ነው የምትገኘው? ጠየቀችው። ለማስታወስ ሙከራ አደረገ፣ አልተሳካለትም። አሳዘናትና የትም ቢሆን ችግር የለውም፣ በቃ አትጨነቅ፣ አይዞ የሆነ ነገር እናደርጋለን። አሁን ቀበቶን ሰርሽ አለችው። እሺ አመሰግናለሁ አለና እንዳለችው አደረገ። ከደቂቃዎች በኋላ አውሮፕላኑ የተወሰነ መንገጫገጫ አሰማና ተረጋግቶ አረፈ። ጉዞ የአየር ጸባዩ ከተስተካከለ በማግስቱ እንደሚደረግ ስለተነገረ ተጓዦች ሻንጣቸውን ከተሰቀለበት እያወረዱ ወደ መውጫቸው መጓዝ ጀመሩ። እሱ በተቀመጠበት ሆኖ እየተቁለጨለጨ ነበር። ተነስ አለችው። ተነሳና ግራ በመጋባት ተከተላት። ሻንጧን አወረደችና በእጇ በመያዝ የእሱን ትከሻ ያዘችና አቆመችው። ምነው አንወጣም እንዴ? ግራ በመጋባት ጠየቃት። ቆይ ሁሉም ሰው ወጥቶ ይልቅ መጨረሻ መቅረት አለብን። እንደዛ ያለችበት ምክንያት ባይረዳም ግን እሷ የምትለውን ከመቀበል በቀር ምርጫ ስላልነበረው እንዳለችው አደረገ። ሁሉም ወጥቶ ካለቀ በኋላ ቀጥታ ወደ ዕቃ ማስቀመጫው መደርደሪያ ተንጠራራች። የተንጠራራችው የቀረውን አንድ ላፕቶፕ የያዘ ሻንጣና አንድ ሌላ ሻንጣ በድፍረት አወረደች። የላፕቶፑን ሻንጣ ኪስ ከፈተችና ስትፈትሽ ፓስፖርት አገኘች። አወጣችና አየችው። ዳግላስ ዲያሲስ ሞሬራ ይላል። ፎቶ የራሱ ነው። ሰጠችው። ምንድን ነው? ዳግላስ ነህ ማለቴ? ስም ዳግላስ ዲያሲስ ሞሬራ ይባላል ስትል የገዛ ስሙን ለራሱ አስተዋወቀችው። አነስተኛ ሻንጣና ላፕቶፕ አስያዘችውና በልና እንውጣ አለች። አየር ማረፊያው መለስተኛ ነው። ከፕሌኑ ወርደው እግራቸው መሬት ሲረግጥ ልዩ አይነት ስሜት ሰውነቷን ነዘራት። ሰማይ እንደዛ ቅርብ የሆነበት ቦታ ከዛ በፊት አጋጥሞት አያውቅም። ሰማይ ትክክለኛ የምድር ክዳን ነው የሚመስለው። በተትጎለጎለ ነጭ የተባዘተ ጥጥ በሚመስል ደመና ተሸፍኖ በቅርብ ርቀት ከሚገኙ ተራሮች ጋር ሄዶ የሚገጥም ነው የሚመስለው። ደግሞም ፀሐይዋ በሁለት ተራሮች መካከል ሾልካ ልታመልጥ በሶምሶማ ሩጫ ወደ ማደሯ እየተጓዘች ነው የምትመስለው። በዛ ላይ ከምትጠልቀው ፀሐይ የሚወጣው ነጸብራቅ ከተማዋን ከከበባት የውሃ አካል ላይ ሲያርፍ የሆነ ልብን ስውር የሚያደርግ ቀለማማ ጨረር ያንጸባርቅና በአካባቢው ያለውም የሰው ልጅ ሁሉ በአድናቆት አጀብ እንዲል ያስገድዳል። ይህ ሁሉ መገረምና መደነቅ ግን ለኑሐሚን እንጂ ለዳግላስ አልነበረም። እሱ በአካባቢም ሆነ በዙሪያው እየሆነ ላለው ነገር ብዙም ቁብ ያለው አይመስልም። ከዛ ይልቅ እኔ ማንኝ በሚለው የማንነት ጥያቄ ራሱን እንዳጨናነቀው ነው። የአየር ማረፊያውን ግቢ ለቀው ከመውጣታቸው በፊት ስልኳን ከኪሷ አወጣችና ኢንተርኔት ከፍታ ስለ ከተማዋ ጥቂት ለማወቅ ጎግል ማድረግ ጀመረች። ከጎግል ያገኘችው ውጤት ከተማዋን በፍጥነት እንድታያት የሚያጓጓና የሚያስደንቅ ሆኖ ነበር ያገኘችው። የኢኪቶስ ከሌሎች ከተሞች ጋር ምንም አይነት የመሬት ግንኙነት የሌላት ከ200,000 ነዋሪዎች በላይ የሚኖሩባት በዓለም ላይ ሙሉ በሙሉ በውሃ ተከባ የምትገኝ ትልቋ ከተማ መሆኗ አስገርሟታል። ማንም ሰው ወደ ኢኪቶስ ውበቷን ለማየት መምጣት ከፈለገ ያለው ምርጫ ሁለት ብቻ ነው። አንድም እነሱ እንዳደረጉት በአየር ትራንስፖርት መጠቀም አለበት፣ ካልሆነ ደግሞ በውሃ ትራንስፖርቶች ማለት በባህላዊና ዘመናዊ ጀልባዎች መጠቀም የግድ ይለዋል። ከተማዋ በ19ኛው ክፍለ ዘመን ማደግ የጀመረችው የጎማ ምርት
ማምረት በጀመሩ እንግሊዛውያን አማካይነት ወደ እድገት ጎዳና እየተመነደገች እንደሆነች ይነገራል። የጎማ ፋብሪካዎች የነበሯቸው ባለሀብቶች አሁንም ከተማዋ የላይኛው መደብ ነዋሪዎችና መኖሪያ ቤቶች ባለቤት ናቸው። ኢቲቱስ ከተማን ያጠሯት የውሃ አካላት በጀልባ ተሻግረው ቀጥታ የአማዞን ጥቅጥቅ ደን ውስጥ መግባት መቻሉም ሌላው ከተማዋን ድንቅና በቱሪስቶች ተመራጭ እንደሚያደርጋትና በጫካው ውስጥ ደግሞ ጥንታዊ ነዋሪም ሆኑ ነገዶች እስከ ጥብቅ ባህላቸው ማግኘት መደመም እንደሚቻል መረዳት ችላለች። ተያይዘው የአየር መንገዱ ማረፊያ ለቀው መውጣት ጀመሩ። ኖአሚ የመጀመሪያ ቅዷ እሱ ወደሚፈልገው ሆቴል በታክሲ አሳፍራ በመሸኘት እሷ ደግሞ ወደ ሌላ ሆቴል መሄድ ነበር። ያልገባት ሰውየው እያጭበረበራት ቢሆንስ? በማታውቀውና በእንግድነት በመጣችበት የባዕድ ምድር የሆነ ነገር ቢያደርጋትስ? ፍራቻ የጎበኙ ጥርጣሬ በአእምሮዋ ተሰነቀረ። ግን መልሳቶቹ በምን ምክንያት እኔን ታርጌት ያደርጋል ስትል አሰበች። እቅዷን ቀየረችና ምርጫውን ለራሷ አቀረበችለት። አሁንስ አስታወስክ? ማለቴ ዳግላስ ማን ነው? መልሳ ጠየቀችው። ምንም ያስታወስኩት ነገር የለም፣ አስቸገርኩሽ አይደል? አላት። አይ አትሳቀቅ፣ ሁሉ ነገር ይስተካከላል። አሁን ወደ ከተማዋ እንሂድና ሆቴል ፈልገን አረፍ እንበል፣ እናም ከዛ የሚሆኑን አብረን እናያለን አለችው። ፈገግ ብሎ ከልቡ እንደሆነ በሚያረጋግጥ ጠንከር ያለ ቃል አመሰግናለሁ አላት። በዚህ ጊዜ የአየር ማረፊያው ሙሉ በሙሉ ለቀው ወጥተው ነበር። ወደ ከተማው ማዕከል እንግዶች የሚያጓጉዙ ኡበሮች፣ ታክሲዎችና ሁለት ሰው የሚያሳፍሩ ባለሞተር ባጃጆች በየቦታቸው ተሰልፈው ሲጠብቁ ተመለከቱ። ምክንያት ባይኖራትም እየጎተተች ወደ ባለ ሶስት ጎማዎች ሞተር ሳይክል ይዛ ሄደች። እስኪ ጥሩ የተባለ ሆቴል ውሰደን። ስለ ዋጋው ለፈለፈላት፣ አልገባትም። እሷ የምታወራው በእንግሊዘኛ እሱ የሚመልስላት በስፓኒሽ ሆነና መግባባቱ ቀላል አልሆነላቸውም። ያው ፔሩ ብሔራዊ ቋንቋ ስፓኒሽ እንደሆነ በሊማ ባሳለፈችው አንድ ወር ስለተረዳች ብዙ አልገረማትም። ዝም ብላ ሻንጧን አስቀድማ ገባች። ዳግላስም ተከተላት። ወደ ከተማው እየዘለቁ ሲሄዱ ደስ የሚል ስሜት እየተሰማት መጣ። ስለዚህች ኢኪቶስ የተባለች ጥንታዊ ከተማ ከኢንተርኔት በወሰደችው መረጃ መነሻነት የመንገዷን ግራና ቀኝ እየተመለከተች ደስ የሚለውና ያልተበከለው ንጹህ አየሯን እየማገች እየተጓዘች ነው። መኪናው የከተማው ማዕከል ወሰደና ጣላቸው። በቀኛቸው ሆቴል አለ፣ በግራቸው ደግሞ የአዲስ አበባን አትክልት ተራ የሚመስል ገበያ ተመለከተችና ሻንጧን በእጇ እንደጠቀለለች ወደዚያው አመራች። በመደዳ በተሰሩ ትናንሽ ጉልት መሳይ ሱቆች የአትክልትና የፍራፍሬ አይነቶች ተደርድረው ተሰቅለው ይታያሉ። አብዛኞቹ ፍራፍሬዎችም ሆነ አትክልቶች በሀገሯ በኢትዮጵያ ጭምር የሚገኙ ናቸው። ሙዝ፣ መንደሪን፣ ፓፓዬ፣ ሎሚ ብዙ ብዙ አለ። የገረማት ግን እነሱ ሎሚ ብለው ለገበያ ያቀረቡት ከሀገሯ ብርቱካን የበለጠ መጠን እንዳለው ማየቷና የድንች አይነታቸው ደግሞ ከቁጥር በላይ ሆኖ በማግኘቷ ነው። ሌላው ለገበያ ዝግጁ ሆኖ ገዥን የሚጠብቁት ከባህር የወጡ የአሳ ዝርያዎች ደግሞ ናቸው፣ ለእሷ አዲስ እውቀት ነው። ሙዝና መንደሪን ገዙና መንገዱን ተሻግረው ወደ ሆቴሉ ገቡ። እሷን ባልገባት ምክንያት ሁለት አልጋ ያለበት አንድ ክፍል ተከራየችና እሱን አስከትላ ይዘው ገባች። ሻንጣቸውና ሌሎች እቃዎች አስቀምጡና በየአልጋቸው ላይ አረፍ አረፍ አሉ። የምትፈልገው ነገር አለ? ግራ ተጋብቶ ጭንቀት ላይ ያለውን እንግዳ ሰው እየጠየቀችው። ማለት ምን ልፈልግ እችላለሁ? ሻወር መውሰድ ወይ ምግብ ነገር? አይ ምንም አልፈልግም። እንግዲህ ወጣ ብለን ከተማን ዞር ዞር ብለን እናያታ እንግዲህ የሚል ግብዣ ያቀረበችለት። አዎ ይቻላል አለና ተያይዘው ወጡ። ልክ አካባቢውን ሊጎበኙ እንደመጡ ፍቅረኛሞች ጎን ለጎን ሆነው በውቧ ከተማ አስፋልት ጠርዝ መጎብኘታቸውን ቀጠሉ። ለእሷ ሁሉ ነገር አዲስና አስደማሚ ስለሆነ እሱ ስላለበት ሁኔታ ለጊዜው ዘንግታ፣ አይ ያንኗ፣ አይ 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 ፀሐዩ ደሳትን ደስ ስትል ደግሞ ድመቶቹ ናቸው እያለሽ በምታየው ነገር ሁሉ ስትፈነጥዝ፣ እሱ በተቃራኒ የሚያየው ነገር ሁሉ መንገዶች፣ ህንፃዎቹ ሳይቀር የሚያውቃቸውና ከዚህ በፊት ደጋግሞ ያያቸው እንደሆኑ ደመነፍሱ እየነገረው ቢሆንም ጥርት ያለ ምስልና ትውስታ ሊመጣለት አልቻለም። ቢሆንም ግን በውስጡ የሚብሰለሰለውን ጭንቀት ለራሱ ቀብሮ ከጎኑ ያለችውን ውብ ደግና ተወዳጅ የሆነች ሴትን ሙዷን ላለማበላሸት በምታወራው ወሬ ላይ ምጥና አስተያየት እየሰጠ
ستفق يفقق ستسك دمو يساك بموبايلو فوتو ستانا سو يتنسا سلفي ستلو اندفق عدو هايهون اللات دس يميلو قبني قزيا سالفو ناج ألم لمسيل ودو تيلاتشو تمدسو الزاو تيل راتاتشو مبلتو كمشتو ولسات سيون ودمني تاتشو تمدسو قبو انجديو متنيات انشلالن عالتشنا ملو بملو عالقاو ليو تاتش يالقاو ترزلي اندتا كمتا جن كل فعل متعم علاج عند زاكونا ني من كل فعل متعم علاجنا عمل لساعة كالقو ورادج كوي ميتتا نقر تفلقال ستل ليلا تياجي تايقاج يا ميتتا نينجا نبر ملسو زم علاجنا كفلوس طولا اللو فرشتان قساة قساج كفتتشو ولات بقر قرر تاشاقو يالكول متتو تشاو تاشنا ودسو تامل لساعة كقون متكمتتش عندونا كبالتشو كفتا تقونا تشتشلت سمن ده درجه شو درجه التمتشو غشغش يالو منو الكول تطط توقم اندي انكدي علاوقم معناتنو باوق اندي غشغش يالنيم نبر من ارغاچو يون اندي قوي تنانتن كايمرو طب يادرغوت قوي ستل بوستو اسلسو اسبچ የሰላይነት ህይወቷ ሰው በሰው ላይ ብዙ ነገር እንደሚያደርግና የሰው ልጅ በገዛ ስተቱም ሆነ በማያቀው በማይመለከተው ምክንያት ብዙ መከራና ስቃይ ሊደርስበት ህይወቱን እስከማጣት የሚያደርስ መከራም ሊያጋጥም እንደሚችል በተግባር ደጋግሞ አሳይቷታል። ይህ ፊት ለፊቷ የተቀመጠው ሰውዬ ግን በህይወት ያለ ህይወቱን ያጣ ሆኖ ነው ያገኘችው። ይህ ደግሞ ነፍስን ስኮዲያኛው ከማጣት የሚከፋ ነው። እንደ አይነቱ ግራ የገባው ነገር የመጀመሪያ ጊዜ የገጠመኛ ነው። ለዛም ጥሩ ነገር ብቻ ይበታሉ ብላ በመጣችበት በባህዳ ሀገር ድንገታ ያሳብ ባይምሯ ብልጭ ያለባት እኔ ምልክ ግን እንዴት ስልክ ሳይኖር ኒንጃ ምናልባት ጥዮ ሊሆን ይችላል ማለት ሞባይል ኖሮ ቢሆን ኖሮ የተደዋወልካቸው ቁጥሮች እዛ ላይ ተመዝግቦ ስለምናገኝ ደውለን የሚያውቀን ሰዎች ወይም ቤተሰቦች እኮ በቀላሉ ማግኘት እንችል ነበር እና አሁን ማንነቴ ለማወቅ ምንም ተስፋ የለኝም ማለት ነው አይ እንደዛ እንዴት ይሆናል አይዞ ብራዚል እስከነርስ ምንም ትዝ የሚል ነገር ከሌለ ሐኪም እንደይ ማድረግ ይችላል ያንቀላፎን የማስተውስ ችሎታን የሚቀሰቀስ የሆነ መድኃኒት ያጥምነሽ ግን ለምን እንደዚህ ደጎሽልኝ አንቺ የሰው ልጅ ስለሆንክ ነው አንተም እኮ እኔም በዚህ ሁኔታ ላይ አግኝተን ቢሆን ከዚህ በላይ የሆነ ነገር ነው የምታደርግልኝ አይደለም እንዴ እንዴ ላፕቶፕ ስትል ወደ ሶፍት ታጮች በመብረቃይ ንግግሯ ተገርሙ ላፕቶፑ ምን ሲል ጠየቀ ማውቀ ምትፈልጋችሁ ማለት ስለማንነትም ያወሩ መረጃዎች ላፕቶፕስ ሊገኙ ይችላሉ አሁን እርግጠኛ ነኝ የሆነ ነገር ይገኛል ከተቀመጠበት ተነሳና ላፕቶፑን በማንሳት ሄዶ ከጎኗ ተቀመጠ እንዴት ነው የሚከፈተው ጠየቃት ተቀበለችውና በቀይ ቀለም የደመቀው በሰን ተጫነችው ጥቁር የነበረው ላፕቶፕ ስክሪን ቀስ እያለ በራ ፓስወርድ ይጠይቃል ወይኔ ፓስወርድ መቼም አታስተውሰው ማለት ለነገሩ ስምን ረስተል እንዴት ፓስወርድ ልታስተውስ ትችላለህ ቆይስኪ አለና ተቀበላት ዝም ብሎ በደመነፍስ በሚመስል ሁኔታ የተወሰኑ ፊደሎችና ቁጥሮች ሲጫን ኮምፒውተሩ ተከፈተ በደስታ እየተፈለቀለቀሽ ከፈትከው ፓስወርዱን አስተውስከው ምን ጠየቀችው አይ ዝም ብዬ ነበር እኔ ነካከውት ግድ የለም ዋናው መከፈቱ ነው ፎልደሮችን እየከፈቱ ማየት ጀመሩ የሚገርምና ጭራሽ ግራም ያጋባ ፋይል ነው እየተመለከቱ ያሉት ጥቅጥቅ ያማዞን ደን ጥቅጥቅ ደን ውስጥ የታነጹ ቪላ ቤቶች አስፈሪ መሳሪያ የታጠቁ አውሬ መሳይ ሸፍቶች በዛት ያላቸው ሰዎች የሚተረማመሱባቸው ነጭ ለባሽ ሰዎች የሞሉባቸው ላብራቶሪ ቆስቲ አቆሞ አቆሞ ቆቂ ወደ ኋላ ትንሽ መልሰው ሌላ ትዛዝ እንዴ አየው ራስህ እኮ ነህ እንዴ ሳይንቲስት ነህ እንዴ እዛ ጥቅጥቅ ያማዞን ደንስ በሚገኝ ላብራቶሪ ውስጥ ከነዛ አደገኛ መሳሪያ የታጠቁ አስፈሪ ሰዎች ጋር አብረን ተሰራ ሳይንቲስት ነህ እንደዛ ተበል እንጂ እዚህ ስራው ቁጭ ብሎ ማንነቱን ማወቅ እንኳን አቅቶት ልክ እንደደነበራው ሪ መግቢያቱ የሚቆለጨለጨው ምስኪንና አሳዘኝ ሰው ከሸፍቶችና አገዴዎች ጋር አገናኝቶ ማሰብ ምንም ሊዋጥላት አልቻለም ቢሆንም በህይወት አይሆንም ተብሎ ድምዳሜ የሚደረስባቸው ነገሮች በኋላው ነው ሲገወኙ ጊዜ ስለታዘበች የሚሆነው ለማይተወሰነች ምንድነው መሰረው ጠየቃት
እኔ እንጃ ቆይ እስቲ መጫወቱን ቀጥል እንዳለችው አደረገው። ሐሺሽ ፕሮሰስ ሲደረግ በእያንዳንድ ኪሎ እየተጠቀለለ ሲታሸግ ሌላ ቦታ ደግሞ በኪኒን መልክ ሲዘጋጅ ብዙ ነገር ይታያል። አንተ ምንድን ነው ልጉድ? ሰውነቷ ሊንቀጠቀጥባት ጀመር። በጣም ፈራች። እንዴት ግን እዛ ልገኝ ቻልኩ? ምናልባት አስገድደውኝ ይሁን ማለት በመሳሪያ አስፈራርቶ አግተውኝ አሰበች። ምናልባት ሊሆን ይችላል። ግን እንደዛ ከሆነ ፔሩ ሊማ ምን ሲሰራ ነበር? እዛ ፕሌን ውስጥ እንዴት ልገባ ቻልክ? እንዴት አንድ ጠባቂ እንኳ ሳይኖር ወደ ብራዚልስ ምን ልትሰራ ነው የምትሄዱ? እንዴት ሁሉን ነገር ልትረሳ ቻልክ? ጥያቄዎች አስጎደጎደችበት። ለዚሁ ጥያቄዎች መልስ ኖሩኝ በመልስልሽ በጣም ደስ ይለኝ ነበር አለና ላፕቶፑን ከጎኑ አስቀምጦ ተነሳ። ወደ ቦርሳው ሄደና ከወለል ላይ አንስቶ አልጋው ላይ አስቀመጠው። ከዛም ከፈተው። ከላይ ጃኬት አለ፣ አውጣና አስቀመጠው። የተወሰኑ መጽሐፎች አሉበት። ከዛ በኋላ የሚያስደነግጥ ነገር ነው፣ ሙሉ ዶላር ነው። በድንጋጤና በመገረም አፏን ከፍታ እንዲ አንተ ይህ ሁሉ ብር ምንድን ነው ስትል ጠየቀችው። እኔ እንጃ። እንዴ አንተ ቆይ ከኔ እንጃ በቀር መልስ የለህም እንዴ? በብስጭት አፈጠጠችበት። እኔ እንጃ የለኝ መሰለኝ። እንግዲህ ቆይ እስኪ ሌላ ነገር የለውም አለችና የኪሱን ዚፕ ከፈተች። ውስጡን ፈተሸች። በትናንሽ ላስቲኮች የታሸገ ነጭ ዱቄት አወጣችና አልጋው ላይ ዘረገፈችው። አየህ ይህን ሁሉ ኮኬን እንዴት ፕሌን ውስጥ የዘገባ? ግን እንዴት ፍተሻውን አለፍክ? ቆይ አንተ ማነ? ይመስለኛል አንተ እዛ ላብራቶሪ ውስጥ ታገተ ሳይሆን ራስህ በፈቃደኝነት የእነሱ አንድ አባል ወይም ቅጥረኛ ሆነ እየሰራ ያለ ሰው ነህ። የዛ የኮኬን ማምረቻና ማቀነባበሪያ ላብ ውስጥ ወሳኙ ሰውም ልትሆን ትችላለህ። ወደ ሊማ ወጣ ያልከው ምናልባት ዘና ልትልና ከከተማ ቆንጃጅት ጋር ልትዝናና ፈልገ ሊሆን ይችላል። ምናልባትም ደግሞ ከተረካቢዎች ጋር የስራ ድርድር ለማድረግ ሞክለውም ሊሆን ይችላል። አሁን ስራን ጨረሰ ወይም ተልኮን አጠናቀ ወደ ምሽግ እየተመለስክ ሊሆን ይችላል እኮ። ወደ ብራዚል እየተጓዝክ ያለበት ዋናው ምክንያት ምናልባት ይሄ ላብራቶሪና ምሽጋችሁ የሚገኘው የብራዚል ጥቅጥቅ ደን ውስጥ ስለሆነም ሊሆን ይችላል። ምናልባት ሁሉን ነገር አውቀ እኔ ለሆነ ተልኮ መጠቀሚያ ልታደርገኝ ያስበም ሊሆን ይችላል ስትል ጥርጣሬዋን ሁሉ ያለምንም ይሉንታና ፍራቻ ዘረዘረችለት። አልገባኝም። ምን ያልሽውን ሁሉ ሆንኩ ልበል፣ አንቺ ምን ትጠቅምኛለሽ? እንደነገርሽን ከሆነ ባህር አቋርጠሽ ከአፍሪካ ምድር የወጣሽ ነሽ። ስለ አካባቢም ሆነ ስለዚህ ስራ ምንም አይነት እውቀት ያለሽ አይመስለኝም። እናም ትጠቅምኛለሽ ነው ወይስ ስለ ሐሺሽ ምርትና ዓለም አቀፍ ስርጭት የምታውቂ ነገር አለ? እኔም የገረመኝ እያስፈራኝም ያለው እኮ ይሆኑ። ታዲያ እንዴ ነው ሁሉን ነገር ላታስታውስ የምችለው? ቆይ ምን አይነት መድኃኒት አቅም ሰው ነው? በቃ በዚህ አይነት ውይይት እንግዲህ ምንም ጠቃሚ መረጃ ላይ አንደርስም። አሁን አንቺ ተነሺ እና ተኝ። እኔ በረንዳ ላይ ልውጣና እዚህ ላፕቶፕ ውስጥ ያለውን ነገር ሁሉ መልሼ በእርጋታ ላይ እና ነገሮችን እንዴት እንደሆኑ ላስብበት። ከዛ ጠዋት በጉዳዩ ላይ በድጋሚ እንነጋገርበታለን። ምናልባት የዛኔ ተጨማሪ ስለ ራሴ የምነግርሽ ነገር አገኝ ይሆናል። አሰበችና ባቀረበው ሀሳብ ተስማማች። አልጋዋ ላይ ሙሉ በሙሉ ወጣችና ከነ ልብሷ ብርድ ልብሱን ገልጣ ገባች። እሱ የተዘረገፈውን ብር ወደ ሻንጣው መለሰ። ሐሺሹንም አንድ ሽግ አስቀርና የተቀረውን የሻንጣው ኪስ ውስጥ ጨመረ። ያስቀረውን ሽግ ከፈተው፣ በጣቱ ቆነጠረና ወደ አፍንጫው ወስዶ ሳበው። ፊቱን ቁጥርጥር አደረገ፣ ደገመና ሳበ። ላፕቶፑን ይዞ ወደ በረንዳው ወጣ። በራፉን ዘጋላት። ቁጭ ብሎ ላፕቶፑን ከፍቶ በትዕግስት መመልከት ጀመረ። ፔሩ ኢኩዌቶስ። ኑሃሚ በተኛችበት አጨንቁራ በመስታወቱ አሻግራ እያየችው ነው። የህይወት አዙሪት ከየት ወስዶ የት ላይ እንደወረወራት አሰበችና እጅግ ተገረመች። ስለ እሱና ስለ ገጠመኞች እያመላለሰች በማሰብ ላይ ሳለች ድንገት ወደ ሀገር ቤት የሚያበር የሐሳብ ሐዲድ በአእምሯ ተዘረጋ። ጭንቅላቷን ትራስ ላይ አመቻቸችና በተዝናኖት ተኝታ በተዘረጋው ሐዲድ ወደ ሀገር ቤት በትዝታ ፍስስ አለች። ኑሃሚን የተደላደለና የተረጋጋ የሚባል ህይወት የኖረችው እስከ 9 ዓመቷ ድረስ ብቻ ነበር። ከዛ በጥምቀት ሰሞን በዕለተ ከተራ የ9 ዓመቷን የልደት በዓል ሊከበርላት ድግስ ተደግሶ ኬክ ታዞ ሻማ ተገዝቶና ቤቱ በዲኮሬሽን አሸብርቆ ባለበት ቀን እናትና አባቷ ተቃቅፎ በተኙበት ሞተው ተገኙ።
በምትወዳት የልደት ቀኗ በጥምቀት ቀን ጥር 11 በህይወቷ በጣም ልብ ሰባሪ ሐዘን ደረሰባት። ከዛ በኋላ ህይወት ለሷ ቀላል ሆና አታውቅም። ከዛ በኋላ ባለም ላይ በአስር ደቂቃ ታላቋ ሆነ ከምንትየው እንደሟ በቀር ምንም ነገር አልነበራትም። ከዛ በኋላ አመት በመጣ ቁጥር በጥምቀት ወቅት ህዝበ ክርስቲያኑ በየጎዳናው ታቦት ተከትለው ሲዘምሩና ሲጨፍሩ የሷን ወላጆች ሬሳ ተከትለው ሙሾ የሚያወርዱ ለቀስተኞች ነው የሚመስሏት። በቃ ከዛ በኋላ ህይወት ባጠቃላይ ሁሉ ነገር አስከፊ፣ ሁሉ ነገር አስጠይ ነበር የሆነባት። ይህ በጥልቅ ሐዘንና ብቸኝነት አጥንት የሚሰነጣጠቅ ችግር ለሷ ብቻ ሳይሆን ለወንድሟም ጭምር ነበር። ስለ ወንድሟ ትዝ ሲላት ከተጋደመችበት ተስፈንጥራ ተነሳችና ስልኳን በማንሳት ወደ ሀገር ቤት ደወለች። ወንድሟ ጋ ሄሎ ናውል፣ እንዴት ነህ? አለሁልሽ እህቴ፣ እንዴት ነሽ? ሁሉ ነገር አሪፍ ነው? ሰላም ነኝ። ዛሬ ከፔሩ አንተ ወደምትወዳት ብራዚል እየበረርኩ ነው፣ ግን የአየር ጸባዩ ተበላሸና ሳንደርስ አንድ የምታምር ለብራዚል ድንበር ቅርብ የሆነች የፔሩ ከተማ ለማረፍ ተገደድ። እንዴት? ምን አይነት ቦታ ነው ያረፋችሁት? ፕሌኑ ሰላም ነው? አረ ሁሉ ነገር አሪፍ ነው። እና እንዴት ልትሆኑ ነው? በቃ ምን እንሆናለን፣ አሁን ቢርጎዥ አረፍ ብዬ ነው እየደወልኩልህ ያለሁት። ነገ የአየር ጸባዩ ከተሻሻለ እንቀጥላለን፣ ካለበለዚያ የዝግጅት አስተባባሪዎች በሚሰጡት ትዕዛዝ መሰረት የምናደርገውን እናያለን። እህቴ ራሽን ጠብቂ፣ ደግሞ በጣም ናፍቀሽኛል። ጨርሰሽ ክትመጪ ቸኩያለሁ። 3 ወር እንደዚህ ረዥም መሆኑን አላውቅም ነበር፣ የሚገርምሽ ሲል ተናዘዘናት። ለምን ይዋሻል? ከዚህ በፊት እኮ 3 ዓመት ሙሉ ተለያይተን ነበር። የዛ ጊዜ ታዲያ እኔ ራሱ እኮ ኃይለኛው ከባላይ ነበርኩ። የአዲስ አበባ ዩኒቨርሲቲ ትምህርት አለ፣ በዛ ላይ በምታወቂው ስራ አለቃችን ምስራቅ ከወዲያ ወዲያ ታሽከረክረኝ ነበር። ከዚህ ሁሉ መዋከብ በተረፈችን ብጣቂ ጊዜ ብቻ ነበር አንቺ መናፈቅ የምችለው። አሁን ግን ስለ አንቺ ከማሰብ ውጭ ሌላ ምን ስራ አለኝ? እሺ፣ ለማንኛውም ስለናፈቅከኝ ደስ ብሎኛል። ቻለሁ፣ አንድ ወር በታች ነው የቀረኝ እና ደግሞ እንዲህ ዞር ስል የምናፍቅ ከሆነ ስር እያለሁ አታበሳጭኝ። አረ አንቺ ብቻ ነው የለኝ እንጂ ቀና ብዬ ማለሽ ነገር ያለው። አሁን የተናገርከውን ሪከርድ አድርጌዋለሁ። ይኸው እንግዲህ ችግር የለውም። እውነቴን ነው ከምር። ምስራቅ ደህና ነች? ያው ታውቂያለሽ፣ እሷ ካልፈለገች አላገኛትም፣ ግን ደህና መሆኗን አውቃለሁ ሲል እሷ ብቻ ሳትሆን ምስራቅም እንደናፈቀችው የሚያሳብቅ የድምፅ ቅላጼ መለሰላት። ምስራቅ ማለት ከሁለቱ ህይወት ውስጥ ከፍተኛ ድርሻ ያላት የደህንነት መስሪያ ቤት ውስጥ የምትሰራ ሲኒየር ሰላይ እና ለአመታት አለቃቸው የነበረች የ43 ዓመት ሴት ነች። በልቻ ሁለተኛ ደክሞኛል፣ ነገ ደውልልሃለሁ አለችው። ጫውቴ ውድድ ነው ማድረግሽ። ስልኩ ተዘጋ። አልጋውን ለቃ ወረደችና ወደ ፍሪጁ በሚር ሌላ የቆርቆሮ መጠጥ አውጥታ ከፍታ እየተጎነጨች ወደ ውጭ ወጣች። ዳግላስ አሁንም ላፕቶፑ ላይ አቀርቅሮ ውዝግብ ውስጥ እንደገባ ነው። ከበረንዳው አሻግሮ ሲያይ የአማዞን ወንዝ እንደ ባብ ተጠምዝዞ ሽብልል እያለ ሲፈስ ይታያል። ትኩረቷን ወደ ዳግላስ መለሰችና እሺ፣ አዲስ ነገር አለ? የተወሰነ ነገር እየገባኝ ነው። ሳይንቲስት ነኝ። አዎ፣ ኬሚስት ነኝ። እዚህ አማዞን ጫካ ውስጥ በሚገኝ የኮኬን መቀመሚያ ላብ ውስጥ እሰራ ነበር። አሁንም እንዴት እንደሚቀመም ፕሮሰሱን ሁሉ ትዝ ብሎኛል። ግን ከዛ ፊት የት ነበሩ? የት ነው የተማርኩት? ቤተሰቦችስ የት ናቸው? ሚስትና ልጆችስ አሉ? እንዴት እዚህ ሀገር ውስጥ ልገባ ቻልኩ? አሁንስ ፔሩ ምን ስሰራ ነበር? የተሸከምኩትን ሻንጣ ሙሉ ዶላር ከየት አመጣሁት? ለምንስ ተሸከምኩት? አሁንስ ወደ ብራዚል ለምንድን ነው እየሄድኩ ያለሁት? ቀደም ብለሽ አንቺ ለጠየቅሽኝ ለእነዚህ ሁሉ ጥያቄዎች የሚሆኑ መልስ ግን እስካሁን አላገኘሁም። በቃ ላፕቶፑን ዝጋና ተነስ፣ ወደ ውስጥ እንግባ። ምናልባት ለጠይካቸው ጥያቄዎች ሁሉ የሚሆኑ መልሶች አረፍ ብለህ እንቅልፍ ከተኛ በኋላ ትዝ ሊሉ ይችላሉ። ዶላሩ ላልከው ግን ምናልባት ለአመታት ለሰራላቸው ስራ የከፈሉ ደሞዝ ሊሆን ይችላል። ምናልባት ከእነሱ ጋር በሰላም ተለያይተ ሰላማዊ ነው ኖርማል ህይወት ለመኖር ወደ ሀገርና ቤተሰቦች በመጓዝ ላይ ትሆናል። ብላውን እኩለ ሌሊት ሆነ፣ አረፍ እንበልና ነገ ከነገ ወዲያ የሚሆኑ እናያለን። ምናልባት እኮ ለእነዚህ ሁሉ ጥያቄዎች መልስ የሚሰጥ ሰው አየር ማረፊያ ቆሞ እየጠበቀም ሊሆን ይችላል። አዎ፣ እኔም እንደዛ ነው ተስፋ ማደርገው አለና እንዳለችው ላፕቶፑን በመዝጋት መቀመጫውን ለቆ ተነሳ። ተያይዘው ወደ ውስጥ ገቡ። ወደ በረንዳ የሚያስወጣውን በራፍ በመዝጋት በየአልጋቸው ላይ ተቀመጡ።
ታውቃለሽ ከሌላ ፕሌን ድንገት ተሽራትቼ ወደኩና ያለቦቴ ከመላቃቸውና ከመይመስሉኝ ፍጥሮች ጋር ተቀላቀልኩ እየመሰለኝ ነው። አይዞን እንዳልከውን መጨናነቁ አቁምና ለማረፍ ሞክር ጧት የሚሆኑ እናደርጋለን ብላል ጓለው ጣችና ተሸፋፍና ለመተኛ ሞከረች። ፈጽሞ እንቅልፍ ይወስደኛል ብላ አላሰበችም ነበር ግን ወዲያው ነበር ጭልጥ ያለ እንቅልፍ ይወሰዳት። ማለዳ 12 ሰዓት ከአርባ ወይም ለአንዳያ ጉዳይ አካባቢ ከእንቅልፏ ባና አይኗን ስትገልጥ ዳግላስ ስትተኛ ተቀምጦበት በነበረበት ቦታ ተቀምጦ ነው ያገኘችው። ምን ነው አልተኛህም እንዴ? በመገረም ጠየቀችው። አይ አልተኛሁም። እንትን እዚህ የተቀመጥክበት ቦታ ነጋው? እሱም የተቀመጠበት ቦታ ማንጋቱን ገና አሁን እሷ ስጠይቀው ልብ ያለው መሆኑን በሚያሳብ ግራ የመጋባት ስሜት አዎ እንደዛ መሰለኝ አላት። ተነሳችና ከሻንጣ ውስጥ የምትቀይራቸው ልብሶችን መርጣ በመያዝ ወደ ሻወር ቤት ሄደች። ሻወር ወስዳ ሰውነቷን አደራርቃ ልብሷን ቀያየረችና ያወለቀቻቸው ልብሶች ይዛ ተመለሰች። ስልኳን አወጣችና አየር መንገድ ደወለች። የአየሩ ጸባይ እየተስተካከለ ስለሆነ 3 ሰዓት በረሮ ይደረጋል ብለው ነገሯት። በል እቃን አዘጋጅና ኑርድ፣ በረራ 3 ሰዓት ስለሆነ ቁርስ በልተን በዛው እንሄዳለን። ያለምንም ንግግር እንዳለችው እቃውን መሰብሰብ ጀመረ። ከሻንጣ ውስጥ 2 የ10,000 ዶላር ስሮች አወጣና ወደ እሷ አልጋ በመወርወር የሻንጣውን ዚፕ ዘጋው። ግራ ገባትና ምን እያደረክ ነው? አየር ማረፍም እንደሚያጋጥመን አይታወቅም። በድንገት እንደተገናኘ ሳናስበው በድንገት ልንለያይ እንችላለን። እናማ ምንም ሳታውቂኝ ላደረግሽልኝ ትብብር እንደ ምስጋና ይሆናልኝ። 20,000 ዶላር ብዙ እኮ ነው። ችግር የለውም፣ ከዋልሽልኝ ውለታ አንጻር እዚህ ግባ የሚባል ብር አይደለም። ባይሆን እንዳያረፍድብን እንውጣ። ቆይ ከመሄዳችን በፊት ለማስታወሻ ፎቶ እንነሳ አለችና ፎቶዋን ይዛ ወደ እሱ ተጠጋች። ተለጠፈችበትና ሰልፊ ማንሳት ጀመረች። ከዛም ቪዲዮ አደረገችና ማውራት ጀመረች። ዳግላስ፣ ላለፉት 20 ምናምን ሰዓታት ሳንለያይ አብረን አሳልፈናል። የተገናኘነው ድንገት ነው። ምናልባት የምንለያዩም በድንገት ይሆናል፣ ግን ጥሩ ጊዜ አሳልፈናል። በጣም የሚግባቡ የረዥም ጊዜ ጓደኛሞች ሲሆኑ መስሎ ይሰማኛል። አመሰግናለሁ አለችና ተንጠራርታ ጉንጩን ሳመችው። በእውነት በዚህ ማንነቴና ማወቅ ባልቻልኩበት አስቸጋሪ ጊዜያቶች ማንነት ሆነሽኛል። ልክ እንደ ልብ ጓደኛ ከጎን የሆነች ተንከባክበሽኛል። ሁለታሽን መቼም ባረሰውና አንድ ቀን መክፈል ብችል ደስ ይለኛል። ለማንኛውም በጣም አመሰግናለሁ። አንቺ በጣም ትልቅ ልብ ያለሽ ጠይም መልአክ ነሽ ብሎ ልክ እሷ እንዳደረገችው ጎንበስ አለና ጉንጯን ሳማት። የቀዳችውን ቪዲዮ ሴቭ አረገችና ለሚር ዝግጁ ሆኑ። ይሄ ማስታወሻ ፎቶና ቪዲዮ እኔም ቢኖርን ደስ ይለኛል አላት። ይቻላል እኮ ትናንትና ኮምፒውተርን ስትከፍት ኢሜል አድራሻን አይቼ በቃል ሸምድጄዋለሁ፣ ልክልሃለሁ። በጣም ደስ አለው። ይሄኛው ደግሞ ሌላ ሁለታ ነው አለና ሻንጣውን ይዞ ላፕቶፑን አንጠልጥሎ ቀድሟት ከክፍል ወጣ። እሷም ብሩን የእጅ ቦርሷ ውስጥ ከስር ወሸቀችና መልሳ ዘግታ ተከተለችው። የልብስ ሻንጣዋን እየጎተተች ተከተለችው። ፔሩ አማዞን ወንዝ ላይ ዳግላስና ኑአሚን እታች ወሮ ካፌ ቁጭ ብለው ያዘዙት ቁርስ እስኪመጣ ያነሳችውን ፎቶና ቪዲዮ ትናንት ከተማውን እየዞሩ ሲጎበኙ የተነሱትንም ጭምር በኢሜሉ ላከችለት። 2 ሰዓት ሲሆን ቁርሳቸውን በልተው ጨርሰው ወደ ኤርፖርት ለመሄድ ዝግጁ ሆነው ነበር። እርግጥ ኤርፖርቱ ካረፉበት ሆቴል 15 ደቂቃ ያህል ብቻ ነው የሚርቀው። ቢሆንም ቀድሞ ሄደው እዛው ለመጠበቅ ተስማሙና ለሆቴሉ አስተናጋጅ ታክሲ እንዲያስጠራላቸው ነገሩት። በ5 ደቂቃ ውስጥ የፈለጉት ታክሲ መጣና ጫናቸው። ሁለቱም ከኋላ ወንበር ተጠጋግተው ተቀምጠው በጸጥታ ጉዟቸውን ጀመሩ። ሹፌሩ ታክሲ ከሚነዳ ይልቅ ቱርቦ ወይም ግዙፍ ተሳቢ መኪና ቢነዳ ከአቋሙ ጋር ይሄድ ነበር። እጆቹና አንገቱ ጠቅላላ በንቅሳት የተዥጎረጎረ ግዙፍና ባላስፈሪ ጡንቻ ባለቤት የሆነ ሰው ነው። የከተማውን ግራና ቀኝ ፎቆችና የንግድ ተቋሞችን እየተመለከቱ ለ15 ደቂቃ ከተጓዙ በኋላ ሹፌሩ ወደኋላ ዞረና ካላስቸገርኳችሁ እዚህ ፊት ለፊታችን ካለው ቅያስ ጋር የምቀበለው እቃ ነበረኝ፣ 2 ደቂቃ ባዘገያችሁ ነው ሲል በተሰባበረ እንግሊዝኛ ፍቃድ ጠየቃቸው። ቢያንስ ከ30 ደቂቃ በላይ ትርፍ ሰዓት ስላላቸውና ከዛ ላይ 1-5 ደቂቃ ቢለግሱት የሚጎዳቸው መስሎ ስላልተሰማቸው አልተቃወሙትም። ችግር የለም እንችላለን ስትል ሁለቱንም ወክላ ፍቃዱን የሰጠችው ኑአሚን ነበረች።
እንዳለውም በመጀመሪያው ቀያስ ወደ ግራ ታጠፈና ጠባብ የድንጋይ ንጣፍ የሆነ መንገድ ውስጥ ገባ። ጭር ያለ መንገድ ነው። 200 ሜትር ያህል ከተጓዘ በኋላ ጥጋስ ይዞ መኪናውን አቆመና መጣ ሁለት ደቂቃ በማለት ሞተሩን ሳያጠፋ ታክሲው አለቀቀና ወጥቶ አንድ የብረት በር ግቢ ገፋ አርጎ ገባ። ሁለቱም አይናቸው እሱ የገባበት ግቢ ላይ ተክለው ካውን ካውን መጣ ያሉ ሲጠብቁ በቅጽበት ከግራና ከቀኝ ያለው በራፍ ተከፈተና ጭምብል ያጠለቁና ሽጉጥ እየደገኑ ሰዎች መኪናውን በራፍ ከፍተው ገቡ። ሁለቱንም አንድ ላይ አጣብቀው ከማከላቸው በመክተት ሻንጣቸው አቅጣጫ ሽጉጣቸውን ደገኑባቸው። ኑሐሚን ሆነሽ ዳግላስ በድንጋጤ ትንፋሽ አጠራቸው። ሌላ ሰው ልክ ቀድሞ እንደገቡት ጭምብል ያጠለቀ ከፊት ለፊት የሹፌሩን ቦታ ያዘና መኪናውን አንቀሳቀሳት። ቀጥታ ወደ ፊት ለፊት ነው እየነዳ ያለው። ከሰረቃ በኋላ ሙሉ በሙሉ ከከተማ ወጡና ረግረግ ይሆነና ግራና ቀኙ በደን በተሸፈነ በጭቃ ያላቆጠ ወጣ ገባ መንገዱ ስገቡ። ምንድነው የምትፈልጉት? ገንዘብ ነው? ኑሐሚን ስጠያቂ አንደኛው መናገር ጀመረ። ኑሐሚን ግን ምንም እየገባት አይደለም። ቋንቋው ስፓኒሽ ነው። ሷ ደግሞ ከእንግሊዝኛ ውጪ ሌላ የውጭ ቋንቋ አታውቅም። እርግጥ የራሽያ ቋንቋ ትችላለች። ያ ግን እዚያ አካባቢ እርባን ያለው መስሎ አልተሰማትም። አጠገቧ ወዳለው ዳግላስ ዞረች እና አፍጥጣየችው። አፍሽን ዝጊ ነው የሚሉት ሲል ተረጎመላት። እንዴ ቋንቋን ትችላለህ እንዴ? የሚሉትን መስማት የቻልኩት ያው ብችል ነው መቼም ሲል መለሰላት። ለአስር ደቂቃ በጫካና ቁጥቋጦ እያቆራረጡ ከተጓዙ በኋላ መኪናው አቆመች። ግራና ቀኛቸው ተቀምጠው ሽጉጥ የደገኑባቸው ሰዎች አንዳንዳቸውን ይዘው ከታክሲው ወረዱ። ሹፌሩም የታክሲዋን ሞተር አጥፍቶ ወረደ። መኪናዋን ሲሾፍር የነበረው ከጃኬቱ ኪስ ውስጥ እነሱ የለበሱትን አይነት ጥቁር የፊት ጭንብል አወጣና ተራ በተራ አጠለቀባቸው። ከዛም ሌላ ጥቁር ጨርቅ አወጣና በአይናቸው ዙሪያ በማሽከርከር አሰረና ሙሉ በሙሉ እንዳያዩ አደረጋቸው። ከዛም እየጎተቱና እያመናጨቁ ይዟቸው መጓዝ ጀመሩ። ኑሐሚን በጣም ተረበሸች። በቀልቃላነቷም ራሷን በጣም ወቀሰች። እንዴት ነው ሰው በማያውቀው ሀገር የማያውቀውን ሰው ለመርዳት ይህን ሁሉ ርቀት የሚጓዘው? ለዛው ምን እንደሆነና ማን መሆኑ ለማያውቁት ሰው? ከኔ እንዲህ አይነት ስህተት ፈጽሞ አይጠብቅም ስትል አሰበች፣ ራሷንም ወቀሰች። እርግጥ ኑሐሚን በሕይወቷ ከሕፃንነቷ ጀምሮ ብዙ ይህንን መሰል አደጋዎችን አሳልፋለች። ሞትኩ በቃ አበቃልኝ ካለች በኋላ ባልተጠበቀ ቅጽበታዊ ገጠመኝ ከመከራውም ወጥታ ሕይወቷንም ያተረፈችበት አጋጣሚ በርካታ ናቸው። ግን ያን ሁሉ ፈተና፣ ያን ሁሉ ተስፋ መቁረጥ አጋጥሟት የነበረው በገዛ አገሯ በገዛ ሕዝቦቿ ውስጥ ነው። በሀገር ውስጥ በገዛ ምድር ላይ እየተራመዱ ተስፋ መቁረጥ በሰው ሀገር ውስጥ የሰው ምድር ላይ እየተራመዱ ተስፋ ከመቁረጥ ጋር ፍጹም የተለየ ነው። በገዛ ሀገር ሆኖ ተስፋ መቁረጥ ማለት ሁል ጊዜ የተደበቀች ተስፋ ትኖራለች። ያቺ ተስፋ ከእናት የምትገኝ ወይ ከአባት የምትቸር ወይ ወንድም የሚለኩሳት ወይ ደግሞ እህት የምታበራላት የአይዞ ባይነት ተስፋና አለሁል የሚል ማጽናኛ ነች። ያ ቃል ደግሞ የተገነዘ ተስፋን ከሞት የሚያስነሳ ይሆናል። በሰው ሀገር ተስፋ ሲቆረጥ ግን እነዚህ ሁሉ የሉም። የተደናበሩና እየተገፋፉ 15 ደቂቃ ከተጓዙ በኋላ ተረጋጉ። ከአይናቸው ላይ የታሰረው ጥቁር ጨርቅም ሆነም ጭንብል ተነሳላቸው። ከጀርባቸው ጥቅጥቅ ጫካ፣ ከፊት ለፊታቸው የተንጣለለ የአማዞን ወንዝ ነው የሚታየው። እነሱ ከቆሙበት በሁለት ሜትር ርቀት መለስተኛ የሞተር ጀልባ መልሕቋን ጥላ ቆማለች። አንዱ እጇን ያዛትና እየጎተተ ወሰዳት። አንደኛው ጀልባ ላይ ጫናት። ልክ እንደሷ ሁሉ ዳግላስንም አምጥተው ከጎን ያስቀምጡታል ብላ ስጠብቅ በተቃራኒው ወሰዱና ሌላኛው ጀልባ ላይ ጫኑት። ለምንድን ነው የምትለያዩን? ወዴት ነው የምትወስዱን? እኔ እኮ ምንም አላውቅም። ከእሱ ጋር የተገናኙት ትናንት ነው። ምንም አውቀው ነገር የለም። ኑሐሚን ለፈለፈች። ቁብ ሰጥቶ እያደመጣት ያለ ሰው የለም። እሷ ራሱ ያንን ሁሉ ስትለፈልፍ የነበረው በአማርኛ ነበርና ያ ትዝ ሲላት የምሬት ፈገግታ ፈገግ አለች። ሁለት ሽጉጥ የደቀኑ አጋቾች በአንድ ሜትር እሷ ፈንጠር ብለው ሁለት ሌላ መሳሪያ የታጠቁ ደግሞ ከጀርባዋ ተቀመጡ። ጀልባዋ አስደንጋጭ የሞተር ጩኸት ድምፅ አሰማችና ወደ ባህሩ ማዕከል ተፈተለከች። ወንድሟ ትዝ አላት። እቴ ከዛሬ ነገ ትመጣለች እያለ ሲጠብቅ መኖር መሞቷን እንኳ ማረጋገጥ ሳይችል በስቃይ ሲኖር አሰበችና ስቅጥጥ አላት።
አይኖቿን አሻግራ ላከችና ዳግላስ የተጫነበትን ጀልባ ለማየት ሞከረች። እነሱ እየተጓዙ ካሉበት አቅጣጫ በተቃራኒ ነው ይዘውት እየሄዱ ያሉት። በቃ መቼም እንደማይገናኙ አሰበች። እሷ ራሷ አሳዛኝ ሁኔታ ላይ ብትሆንም ለሱ ከመዋዘን ራሷን ማቀብ አልቻለችም። ፔሩና ኮሎምቢያ ድንበር በዓለም ላይ በውሃ ከተከበቡ ከተሞች መካከል ግዙፍ የሆነችውና እስከ 200 ሺህ ህዝብ በላይ ከሚኖርባት የኢኪቶስ ከተማ ነጥቀው በአማዞን ወንዝ ላይ እያንሳፈፉ አርቀው ወሰዷትና አማዞን ደን ውስጥ ከተቷት። ከጀልባው ወርዳ መሬት ላይ ስታረፍ ይዘዋት የመጡ አራት ሰዎች በመጡበት ጀልባው ወደኋላ ሲመለሱ መሬት ላይ ቆመው ሲጠብቋት የነበሩ ከነዛኞቹ በላይ አስፈሪ ሆኑ። በቁጥር 9 አካባቢ ሰዎች ነበሩ። በዚህ ሁሉ ትጥቅና አጀብ የሚቀበሉ ማናት ብሎ ነግሯቸው ይሆን ስትል በውስጡ አልጎመጎመች። አራቱ ከኋላ አራቱ ደግሞ ከፊት አንዱ ከመሃከላቸው በአቋሙ ቀጠን የሚል ባለባበሱ ስርዓት ያለውና ለስላሳ ቢጤ የሆነ ሰው ወደሷ ቀረበና ራሱን ከሷ ጋር 1 ሜትር ዝመት ባለው ቀለል ባለ ሰንሰለት በማቆራኘት ከኋላዋ ሆኖ መራመድ ጀመረ። አሁን እሷን በመሃከል አድርገው አማዞን ደን ውስጥ ልክ እንደ ጉንዳን ሰራዊት ሰልፍ ገብተው ይዟት እየተጓዙ ነው። በደን ውስጥ እየተጓዙበት ያለው መንገድ እጅግ ቀጭንና ግራና ቀኝ በተቆላለፉ ሐረጎችና የዛፍ ቅርንጫፎች የተጠላለፈ ስለሆነ አስቸጋሪና በተለይ ለእሷ አስፈሪ ነበር። በህይወቷ እሷ ራሱ እስኪገርማ ድረስ ከህፃነቷ የጎዳና ላይ ኑሮዋ ጀምሮ እጅግ አስቸጋሪ፣ አስፈሪና በአደጋ የታጠሩ ብዙ ቀናቶችና ወራቶች አሳልፋለች። ወደፊትም ህይወቷ ከአደጋ የጸዳና ከችግር የራቀ እንደማይሆን ታውቃለች። ግን መቼም ቢሆን በአማዞን ጥቅጥቅ ደን ውስጥ ደም የጠማቸው እንደሆነ በሚያስታውቁ ወጠምሾች እንደ ከብት እየተነዳች ወደማታውቀው ስፍራ እንደምትወሰድ ፈጽሞ በስህተት እንኳ አስበው አታውቅም ነበር። በዛ ምክንያት አሁን ራሷን ለማዳን ምን ማድረግ እንዳለባት እንኳን ምንም አይነት ሐሳብም ሆነ እቅድ ወደ አእምሮዋ እየመጣላት አይደለም። ባላት ወታደራዊ ስልጠናና የመስክ ላይ ተሞክሮ እየነዷት ካሉት የተወሰኑት ቆልፋም የተወሰኑትን ሰባብራ ልታመልጣቸው ትችል ይሆናል። ከዛስ ከዚህ ደን እንዴት ትወጣለች? የጫካው ነገስታት የሆኑትን አደገኛ አውሬዎችንስ እንዴት ተፋልማ እንዴት ታሸንፋቸዋለች? በህይወት ጉዞዋ ከሰው ጋር እንዴት መፋለም እንዳለባት እንጂ በጥቅጥቅ ደን ውስጥ ከሚኖሩ ድንብር አውሬዎች ጋር እንዴት መፋለም እንዳለባት የወሰደችው ምንም አይነት ስልጠናም ሆነ የህይወት ተሞክሮ የላትም። ስለዚህ በአደገኛ እንሽላሊት ተነድፋ መንገድ ብትቀርስ፣ መርዛም እንቁራሪት ቢነድፋትስ፣ ከአማዞን ወንዝ ዘሎ የወጣ አዞ በመጋዝ ጥርሶቹ ቢዘነጣጥላትስ? ይህና የመሳሰሉትን ማት አስከፊ ሊገጥሙ የሚችሉ ከፊቷ ያሉ መከራዎች አሰበችና አጋቾቿን ለመተናኮል ያላትን ምኞት ለጊዜውም ቢሆን ተወቹ። እናም ደግሞ ስለ ዳግላስ አሰበች። ይህን እንዴት ሆኖ ይሁን? ግራ የተጋባ ማንነቱና ለእሷ የነበረው ደግነት ትዝ አላት። ጠዋት የሰጣት የ20,000 ዶላር ስጦታ ትዝ አላት። ልብሷን የያዘ ሻንጧን ከኋላ ካሉት አጋቾቿ መካከል አንዱ ይዞታል። ብሩና ፓስፖርቱ ያለበት የእጅ ቦርሷን ደግሞ ራሱን በሰንሰለት ከእርሷ ጋር አቆራኝቶ ከኋላ ያለው የእሷ እኩይ የሆነ ወጣት ትከሻው ላይ አንጠልጥሎታል። ከአራት ሰዓት አድካሚ የእግር ጉዞ በኋላ አንድ ሰው አልባ ጎጆ ያለበት ስፍራ ሲደርሱ እርምጃቸው ተገታ። ልጁ ከኪሱ ቁልፍ አወጣና ከእሷ ጋር የሚያገናኘውን ሰንሰለት በመፍታት ለቀቀው። እሷ እጅ ላይ የታሰረው እንዳለ ስለሆነ ቀሪው መሬት ላይ ይጎተት ጀመር። ከዛም በመካከላቸው አለቃ መሳዩ ገፈታተረና ወደ ጎጆ ውስጥ አስገብቶ ከውጭ ዘጋባት። ጎጆዋ ቀልባ አባድ ሆነች። በጣም ደክሟትና ሰውነቷ አዝሎ ስለነበር ወለሉ ላይ ተዘረፈጠችና ግድግዳውን ተደግፋ ትንፋሽ መሳብ ጀመረች። ከላይ የለበሰችው ሹራብ ጨጎጊት የመሰሉ ነገሮች ተጠቅጥቆባቸው ተነጫጭተዋል። አሁን ለቀችና በጡት ማሻያ ብቻ ሹራቡን በተቻላት መጠን ለማጽዳትና ከተቀመጠበት ጨጎጊት ለማስለቀቅ ትጥር ጀመር። ስትጨርስ ባዶ ወለል ላይ መልሳ ጋደማለች። ብዙም ሳይቆይ ሳታስበው ጭልጥ ያለ እንቅልፍ ወሰዳት። ለምን ያህል ጊዜ እንደተኛች አታውቅም። ስትነሳ ግን አስፈሪ ሁኔታ ላይ ነበረች። ወደ አፍንጫዋ የሞት ሽታ እየተመሰገ ነው።
غرور علي ملاك موت يتكرر مسلو يتسماتنو تاچو دوست عفون يكفت يمقابر غدغواد يتاياتنو غن زام هونو يفرراچ ايدلم على مفراتو ادغ موسدن قطاتال بچنيا مياساسبات نغر يوندمو نغرنو صماطاتو بمن صناتنا برتات يقواقواموال ايهنم برغطنيت مملساچل ياولسوا بچوان اندمات موت توقالچ بيانس بيانس ولسوس سويزات ورقالچ كموتش بوالا غن يتم بتموت يتم بتكبر حاجو ايدلم سا سنور ايتوبياوي سموت ايتوبيالون كميلوت ماكل ايدلچ لا هاجروا يالات فكرنا لا هاجروا يالات ترغم انطفطف بلو يتكبروا غنا درو بلجنتوانو بيتسبوچوا سموتنا يانن تكتلو بيتاچو مونا نبرتاچو ببلطابلط كاديوش تزرفو غدانا تداداري سيونو ساتاسبو قص بقص ودا هاجروا مدر ودا لجنتوا بتزتا تغوازچ تزيلاتال يزاري 16 عامت بفيت نوامينا وندموانا اول ولاجوچاچو موتو بيتاچوم كتورسوا والا قطتا سبتا ميگني حصانات ماسادگيا تقوام نبر يگبوت زاي ولاجوچاچو نافقوت بينورباچوم ياني علي كفا ميبال يوتال نبر ميالاچو گرا مگاباتنا فراچا استاچون يتقوتاترو چلما سميت بيونم بانصاراوي يتشالي تبالن كبكابي يتدرگلاچونا تمرتاچونم يتمارو كمسالنا كو يولاج الواصانات غا اندامت بتصفا منور تشلو نبر والا گن نغروش مسمر يازونا يسكنو بمسلو گيزي يالتاسبه نغر تكسته عند قنوا امين كفل وسط ككويوچوا غا يتماري سالچ بهصانات ماسادگيو استدادر تطراچنا ككفلوتا ود تطراچ ببيرو يدچ قطتا ودوانو يتقوامونا استداداري بيرو گباچ شبتا موازون تاستداداري فيت لفيتاچو تكمتچ نوامي نين سو يتفراچو نبر كل گيزي فيتاچو اند تقواطرنا شبت يوررو افرو صغراچو اند تنچفررنو دنگت نوامين بقلا سلو طروات چل چل بمتل دمس ابيت گش علچاچو ازلي فيتاچو يالون ي ديسكتوپ كمبيوتر سكرين ياستكاكلو بزا زورش ودني نيسك نبر يالوات بوقتو በጣም ነበር ግራ የገባት ይሰው ከሩቅ የሚገፋተር እንጂ እንደዛ በፍቅር የሚያቀርፍ ፍላጎት አሳይቷ ታያቁም ቢሆንም ተዛዛቸውን የማክበር ግዴታ እንዳለባት ታውቃለች ሁልጊዜ እሳቸው ላለማበሳጨትና ላለማስቆጣት እንደጣረች ነበር እሷ ግን እዛቤ እሳቸው የጻናት ማሳደጊያ ማከሉ ባለቤት ነው የሚመስሏት በዛም የተነሳ እሳቸውን ድንገት አስቀየማ እሷንና ወንድሟን ከዚህ ሁሉ ልጆች ካሉበት ቤታቸው እንዳባሯቸው ተሰጋ ነበር ፈራ ተባያለች እንዳሏት አረገች ግዙፉን ጠረጴዛ ዞራ ስራቸው ቀረበች ወደ ራሳቸው ጎትተው የተዘረከረከ አለባበሷን አስተካከሉ የጨረተ ጸጉሯን ወደኋላ ያስተኙ ለማስተካከል ሞከሩ እንደዚያ የሚያደርግላት አባቷ ነበር በወቅቱ እዛ ተቋም ከገባች አመት ልትደፍን አንድ ወር ብቻ ነበር ይቀራት ቢሆንም የኛ ሰው የመዳፍ ሰውነቷ ላይ ሲያርፍ የዛን ቀን የመጀመሪያ ቀን ዋገጠመኝዋ ነበር ምን ተገኘ በትንሽ ጭንቅላቷ የተፈጠረ ትልቅ ጥያቄ ነበር ሰውየው ኮምፒውተራቸውን ከፍተው የተወሰኑ ቁልፎች ተጭነው መጠበቅ ጀመሩ በስክሪኑ ሁለት ነጭ ፈረንጅ ወንድና ሴት ተጋርጠው ታዩት ባልና ሚስቶች እንደሆኑ ተረጠረች በወቅቱ ለምን እንደዛ እንደመሰላት አታውቅም ሰዎቹ ማውራት ጀመሩ ቋንቋ እንግሊዘኛ ቢሆንም ስለሷ ያወሩ እንደሆነ ገብቷታል ወይቱ ለ30 ደቂቃ ቀጠለ ከዛም እየተሳሳቁ በመግባባትና በመስጋና ውይይታቸውን ዘጉት ሽበታው አስተዳዳሪ ኮምፒውተራቸውን አጥፍተው ወደ ኖአሚን ዞሩና እንኳን ደስ አለሽ የኔ ልጅ ነበር ያሏት በወቅቱ ለምን እንደዛ እንዳልዋት አልገባትም ነበር ፍጥጥ ብላ አየቻቸው በተዝናኑት ያብራሩላት ጀመር ልጅ አሁን ያየሻቸው ባልና ሚስቶች ሲውድናዊ ናቸው 10 አመት ያስቆጠረ ትዳር ቢኖራቸውም ልጅ ግን መውለድ አልቻሉም እና እንደራሳቸው ልጅ የሚያሳድጓት ቆንጆ ሴት ልጅ ይፈልጉ ነበር እና አንቺን ወስደው እንደራሳቸው ልጅ ተቀብለው ለማሳደግና ለማስተማር በደስታ ተስማምቷል ባልና ሚስቶቹ ትንሽ የጤና ችግር ስላለባቸው በጣም ጻን የሆነች ልጅ ለመውሰድና ለመንከባከብ አይፈልጉም ለዛ ነው ይሄን እድል ያገኘሽው ብዙን ጊዜ
بانشي دمي عالج لج عساد داقي لزوم سيودنن كمسالة اگر لماغنيت يما يتاسب نگرنف بانشي گني يهو دلن ياهوش كان اگا جمرو پروسسو چي جمرالو كور بالولة تاقزيو ستودن نفسو تيجي عالج زابا فيديو عيشو يتن تقال لبيتو ستيانورش زاق قزوف يموانيا گندو ستيوانيش ترو تمرتبيتي يتامارش يمتشوت نروي نوريشال سو يو سيارو انينم بما ادقو سندو بطورو نيميل ميسترهي وقوتي مينا بباباتشي مسل نبر سواغم بوقتو اندساتشو بغتا ما تدل منيو تم دستا مالا درباتم اندي واندميس كفونيا مياسا سباتن نگر بدن اگاتي تايكش واندميش منونا غرابة مقابات ملسو تايكوات واندمين تيچيني وديت مالدم فرطم بلانا بري ملسو چلاتشو ሰውየው ያረጀ ፊታቸውን አጨማደው አንባረቁበት ተቀልጅ ያለሽ ወንድምሽ ምን ይሆናል እንዳንቺ ድለኛ ከሆነ ሌላ ሳዳጊ እናገኝለትና እሱንም እንልከዋለን ካልሆነ አሁን እዚህ እንደሚኖር ይኖራል ወደፊት ትልቅ ስትሆኚ መተሽ ተወስጂ ያለሽ ደግሞ ኮሱ ጎረምሳ ነው ራሱ መሻ ጊዜው እየደረሰ ነው ሊያባብሏትና ሊያግባባት ሞከሩ አይ አልፈልግም ወንድሜ ካለኒ መኖር ስለማይችል ጠይቂት ማለት ውሳኔዋን በድጋሚ ያሳወቀቻቸው ሊሰማዋት አልፈቀዱም ሀ እሱን ያላንቺ መኖር የማይችለው ወይስ አንቺ ነሽ ያለሱ መኖር የሚያቀተሽ እስከዛሬ ድረስ መለየት ያልቻለችው ጥያቄ ጠየቋት በወቅቱ አፏ ላይ እንደመጣለት ሁለቱም ያውኑ ብላ ነበር የመለሰችላች የሷን ተቆሙ ቆቁም ነገር ሳይቆጥሩ በይውጪ ይሄን እድል ላንቺ ለማምጣት ስንቱ ጣውረድ እንዳሳለፈን አንቺ አታውቂ ደግሞ ቢከሽፍ ያንቺ ድል ብቻ አይደለም እኛም በዚህ ሰበብ እናገኘው ስንት ዶላር ገደል ገባ ማለት ነው ቢያንውጪ ብለው ነበር በብስጭት ከብሮአቹ አባሯት ብዙም ጊዜ ሳያባክኑ በሁለተኛው ቀን ነበር ሷን ከባርማዶ ለመላክ እንቅስቀሳና ፕሮሰስ የጀመሩት በሶስተኛው ቀን ሎንድሟ አዮና ያለውን ነገር ነገረችው በመጀመሪያ ሲሰማ በጣም ነበር ይደነገጠው ከመደንገጥም አልፎ እንባውጥቶ አልቀሶ ነበር ቀስ ብሎ ሲያስበው ግን ለቱ ጥሩ ድል እንደሆነ አመነና እንድትሄድው ተውታት ጀመር ለሷ ግን በወቅቱ የማደጎ ቤት አስተዳዳሪም ሆነ የገዛ ወንድሟ ስለሚያወሩት ሎተሪ መሰል ድልና የተንደላቀቀ ኑሮ ምንም ሊታያት አልቻለም በሷ ሚዛን ገነትም ቢሆን ወንድሟ ከሌለበት ከሲኦል የተለየ ቦታ አርጋ ተወስዶ በዛ ምክንያት የወንድሟ ምክር አልሰማችም በሳምንት ወንድሟና ቀያሪ ልብሶቿን ይዛ ከግቢ ለቃ ጠፋች ምንም ሳንቲም ባይኖራቸው ከሰበታው ዳዲስ አበባ የሚወስዱ አንበሳ ባሶስት ሰተት ብለው ገቡ በተጠቀጠቁ ህዝብ ማከል ተሸጉተው ምንም ሳይከፍሉ ቀጥታ ለጋር ድረስ ነበር ሄዱት ከዛ ምግራቸው ዳመራቸው ወደ ቦሌ መስመር ተጓዙ ላንድ ወር ያህል ምቹ ያሉትን ቦታ ይያማረጡ እዚህም እዛም ባሉ አዲስ አበባ ጎዳናዎች ሲዟወሩ ከቆዩ በኋላ በመጨረሻ የተሻለ መስሎ በተሰማቸውና በጋራ በተስማሙበት 22 አካባቢ ባለ አንድ የመንግስት መስሪያ ቤት የግንባታ ስር በቋሚነት ተጠግተው መኖር ጀመሩ። በወቅቱ እዛ አካባቢ እነሱ ብቻ ሳይሆኑ ሌሎች በእነሱ ድሜም ከነሱ በጣም የሚተልቁ ሴቶችና ወንዶች ይኖሩ ነበር። እርግጥ መጀመሪያ ሰሞን ሊተናኮሏቸው ሞክረው ነበር። ኋላ ግን ቀስ በቀስ እየለመዷቸው ሲመጡ ተቀበሏቸውና ከጫናው ውጪ አደረጓቸው። ከዛም መኪና እየወለወሉም እየለመኑም ኮቴልና ከምግብ ቤት እንደኔ ቢጤዎች ተመላላሽ እየለመኑ ልክ ሁለት አፍ እንዳላት አንዶፍ ያገኙትን እየተካፈሉና እየተቋደሱ ለአንድ አመት ያለ ዘላለም የመሰለ ተደጋጋሚ ተስፋዊ ሳይነት ኑሮ መኖር ቀጠሉ። በወቅቱ በዚህ ሁኔታ አስከመች እንደሚቀጥሉና ማብቂያው የት ጋር እንደሆነ ሁለቱም ያውቁም ነበር። ግን ተስፋ ነበራቸው። የሰው ልጅ ያለፈ ትዝታውን ካረሳና የነገ ተስፋውን ካላጣ በምንም አይነት ሁኔታውስ ቢሆን መኖሩ በራሱ ዋጋ አለው። ነገም ባይሆን ተነጎዲያ የሚቀየርና የሚለወጥ ነገር አይጠፋም። በዛ ስለይት ነበር ጎዳና ወጥተው የመከራዩትን በጽናት መቋቋም ችሎ የነበረው። እንዳሉትም አቅጣጫው ማይታወቅ የተስፋ ጻይ ድንገት በህይወታቸው አንጸባረቀች። ከጎዳና በታምር ተነሱ። ትምርታቸውን ተማሩ። ስራ ያዙ። ብዙ የህይወት ጣውረድ አሳለፉ። አሁን ያን ሁሉ የዘመን ልፋታቸውና ጣውረዳቸውን ጣፋጭ ምርት ያጨዱና ሸቱን በፍቅር እየተመገቡ ባለበት ባውን ጊዜ ደግሞ ይኸው ጥልቅ ሆኖ የአማዞን ደን ከርስ ውስጥ በተቀየሰች አንድ ወንጀለኞች ምናልባትም የሽብርተኞች ጎጆ ውስጥ ታግታ ትገኛለች። ከዛው ሁሉ መከራና ከዛው ሁሉ ስቃይ አልፋ ሌላ ስቃይ
ليلا مكرا بتام كما بساجت ويتنسا ساقوا ملتات بيرو امازون وينز داغلاس انكنو امينتلو بامازون وينز لاي توسني زو كتغوازو والا ليلا جيغ بتام يتقناطا غندغمو ملستنيا زمن يجلوا اتغبا قومنا اشغاغروت منم يغباو نغر باينورم غندغمو مكراكرنا متشقاچق بالمفلغو እንዳደረጉት ይሆነላችሁ ልክ ከትንሽዋ ጀልባ ወደ ቅንጥዋና ዘመናዊ ጀልባ አሸጋግሮት ገናው ለሉ ላይ እንዳረፈ አንድ 20ዎቹ መጀመሪያ ላይ የምትገኝ ደማቅ ጥቁር ጸጉሯ መቀመጫዋ ላይ ደረሰ መልኳ ጉርድርድ ያለ ግን ደግሞ ሳቢ የሚባል የደም ግባት ያላት ሴት ኮስት ወጣችና ተንደርድራ መጣ ተጠመጠመችበት ግራ ገባው ብዥም አለበት ይቺን ሰውነቱ ላይ ተጠምጠማ በእንባ በመታጀብ እየሳመች ያለችው ልጅ የሆነ ቦታ የሆነ ጊዜ ያውቃታል ያው ባይምሮ ብልጭ ድርግም ያለችበት ነው ግን የትና እንዴት እንደሚያውቃት ምንም ተዚህ ያለው ነገር የለም ቤብ ሰላምን ወይኒ በኢየሱስ ምንም አልሆንክም ሙሉ ሰውነቱን እየተሽከረከረች ያየች ግንባሩን ጉንጮቹን እጆቹን ያፈራረቀችና ያገለባበጠች ተሰሞ ጀመር በዙሪያቸው ያሉ ጠምሻና አብረቅራቂ መሳሪያ የታጠቁ ሰዎች አንገታቸውን አቀርቀረው ዙሪያቸውን ከበው ይሆን ያለው በቆረጣ እየተመለከቱ ነው ልጅቷ የጉተተች ወደ ውስጥ ይዘው ገባች ደረጃውን እየወረዱ ወደ ውስጠኛው መኝታ ክፍል ይዘው ገባች ሰፊውን ክፍል አልፋ አልጋው ተነጠፈበት መለስተኛ ክፍል ይዘው ገባች ባለመሳሪያዎቹ ባሉበት በረንዳ እንደቀሩ ናቸው ዳግላስ በገባበት የቅንጡ ጀልባ መኝታ ቤት ውስጥ የምታምር ድንቡሽቡሽ ያለች በግምት የሶስት ወይም የአራት አመት የሚሆናት ጥቁር ሉጫ ጸጉር ግንባሯ ላይ ድፍት ብሎ ግማሽ ፍቷን የሸፈናት ልጅ ጭልጥ ያለ የሰላም እንቅልፍ ውስጥ ገብታለች። ህፃኗን በትኩረት ሲያያት የሆነ ብዙ ቀለማቶች ባይምሮ ብልጭ ድርግም እያሉ ረብሹት ጀመር። በጸጥታ አልጋው ጠርዝ ላይ ተቀመጠና ቀኝ እጁን ወደ ልጅቷ ልኮ በቀስታ ግንባሯ ላይ ተደፋውን ጸጉር ከግንባሯ ላይ ያነሳ ትራሱ ላይ ያስተኛው። ናትዮዋ ስሩ በጸጥታ ቆማ የሚያደርገውን እየተመለከተች ነው። አሁን ሙሉ በሙሉ የልጅቷ ገጽታ ይታያል። እቺ ልጅ ልብ ውስጥ ብቻ ሳይሆን ነፍስ ውስጥም እንዳለች እርግጠኛ ነው። ይህንን የተረዳው ደመ ነፍሳ የሆነ ስሜቱ ነው። በትክክለኛው ግን ምንም ትዝ እያለ ያለ ነገር የለም። አንገቱን ቀና አደረገና ጎኑ የቆመችውን አማላይ ሴት ተመለከታት። የምታግዢ ነገር የለም ሲል ጠየቃት። የሚፈልገውን ሁሉ ለማድረግ ሙሉ ፍቃደኛ እንደሆነሽ በሚያረጋግጥ ንግግር ምን ላድርግልኝ ፍቅር ይፈልከውን ጠይቀኝ አለችው አሞኛል በፊት የምወስደው መድኃኒት ወይም ኪኒን ነገር ይኖራል ደነገጠች እሷም መደንገጥ ተከትሎ እሱም ደነገጠ ግራም ተጋባ እንዴ ዛሬ መድኃኒቱን አልወሰድክም እንዴ ስትል ጠየቀች እስከማስታውሰው ድረስ ለበርካታ ቀናት ምንም አይነት መድኃኒት የወሰድኩ አይመስለኝም ايه بابلو تغبر نبر جنس فراسو يتن نغبا من ميتاوك نغر يلم كوي مطاو بلاي ديشنا كولد ديكا والا ولد كينين كشغو اغايزا متايش كينين وچون كشغو فلغاقا قبلتشو واعون كفتتشنا بلواتنا لان تشاتي الگادة مبل شتنسا سلامتون قل الگباشم اما من يسلشكو هما ما يدلم من ما استاوسو نغر يلم يالكوشنو انتين چمرا لاستاوسم يترداتشو سلال مسلو فر ገባኝ ነኝ ፍቅር ሁሉ ነገር ይስተካከላል ብቻ ያልኩን አድርግ መዳኒቱን ዋጥና ከልጅ ጎነተኛ እንዳለች መዳኒቱን ተቀበላትና ዋጠ ጫማውን አወለቀና ቀስ ብሎ አልጋው ላይ ወጣ ከልጅ ጎነተኛ ፊት ለፊት ካለው የልብስ ማስቀመጫ ሳጥን ውስጥ አልጋ ልብስ አወጣችና ለበሰችው ቀስ ብላ ክፍሉን ዘግታለት ወጣችና ከጠባቂዎቹ ራቅ ብላ የጀልባዋ በረንዳ ላይ ባለው ወንበር ተቀምጣ ከወንዙ ባሻገር ያለውን ጥቅጥቅ የአማዞን ደን በተመስጦ መመልከቷን ቀጠለች። ኮሎምቢያ አማዞን ደን ውስጥ ኑዋሚ ያለችበት ጎጆ የተወታተፈ በራፍ ሲከፈት ሰማችና የጨፈነ አይኗን ከፈተች። ከአጋጆቿ መካከል አንዱ ነው። አሁን ላይ እጇ ላይ ተጣብቆ ከወዲያ ወዲህ በተንቀሳቀሰች ቁጥር ቅጭል ቅጭል እያለ የሚረብሻትን ሰንሰለት ተቆራኝቷት የነበረው ልጅ ነው። በእጁ የሚበላ ነገር በሳህንና የሚጠጣው በላስቲክ ኩባያ ይዟል። ወደ እሷ ተጠጋና በርከክ ብሎ ምግቡን አስጠግቶ አስቀምጠላት።
اسپانیش قان قاضی بته چانو گندمو بالت دن کا کفنگی زنی تنشیم گبی کته گیزه ولا بگر رژیم انگار مغازاتشان سلام کتل تن کاری اصفال گیشال آلات گونو لیازون آبرک راهی کالت شگود با گوریت ایه تملک کتچ ودیت نم توستن ستل دایه کچو استون لانچی لمن نگرف کادلیم سیل من لسالات اباک اتیل منی کوبت آمکارو که هاگوری مت امسکی نو تاثنی من لاره رگلاتشون دیگه نگم تسکایید اسازانی مسلا لامکرام مکرچ اتالی گل لاره رگلیشم میشلو آن دم کر لانچ مسلات بچانو من دنو باک نگری فتصمی مونی سران دسری یال تب کچه مکراین استله نبر من مالتنو ستل من لساته یک کچو توات به من نگواز بگیزه و یه ماکلو نیتاشن سکتات تلو نبر لماملت ویم لما فالمی مفرلگاز ممیچه بشالو برگتانی نت تنش کسی کاسوی مکارا کادر رکش کما کلاچن آن دو ودیو نمی دفاش منی یلو چون دنی لس لس نا دکاما نگره دنو کفتنگو تا دروی سلطانا بچاسیون کفتنگ چکانی میالا چون سو بمگدل نا دمت بمگدل ماکل منم لیو نت مایتا یا چو گدیوش نا چو دو مگان ننکو کالالشن لن سوسی مادرگنا سو مگدل تمسا ساینا ترکاتانو میگو نسفا چو انا مچرشی منم سالوک لکن نفاسی کابگ زم بجیل ندا انا انگدین دزا میشالی مسلنیال بیوت نگتا نگو دیاب منن دمی کسات احتاوگم نگی زامت متاون دل متکم دمو زاری بیوت کویتو نگلی مگنی تیاس فلگال بی اندالکوش یک عربل شمبی یگر کتی یتسمینو لید بلو کتی تکالب بیت من چک بلو تنسان نا بر رافون کفتون دام متاتو تمل سویدم یامت طولات یا آسات ابسنو آسا با کباوی ببزات کمم مرتوی تنسا بکلالو میگنی وان نیام گبنو دگنتو سام ماسات ود سلنه بر بدستانو مم مگوی جم مرچو اونتم لجون دالات کفیت لفیتو آیه میگت مات نگر لمگافت نام نالبات یا ماملت ادلوان امت مکر بد یا تشال اگات آمی که گنیت ببکات نابت انکاری مفعال من دتیچل یا بلت ابرتو مون دالبات کلبو آسلا منچ یا تسطاتن بات تک آلی ترگرگ گارگا بلات چنن بلاو لی یک ارب اللہ تنو هاتت تاچو بد کزا متو انهید بلو کالی چو بتی تافن بیت سکیوس دادرس کادم بلا داگ منیا کاغروانا کتنان تو اگا میا گنانیاتن یا تزتا دی دزر اگا چنن چلت تیالت کازیوس بمگوات سلون دمو اما سب جمبرچ ایتیوپیا عدی سابا تزیلاتال کنب رو بتی ما داگو بیت وطو برندام نور کجمرو کامتات بوالانو الاتو یتم کتبالی میکبر بطلت نبر کتامو کوترو بطلی یه ملکو کمکینا اثر تو بنچ لباشن نا بزنتو سوش تا ملتوال بگو دانو ملتو سیر مسم مسیولی نبروی مکینا کتر بسبام مس پرسنت کنسو اگر رولو رنیا هونو نبر منگدو چلو بباندیران نا ببان راشو رکو اگری تو لجواند را سرگلی علی چنو میمسلو اندامی تاوکو تمکت لتکتا تیکاناتی میکبر ببالای کنو تو چی دمکا باد دبابای میکبر هیمونو تیک برابالنو کنزی سوس کناتوش دگمو انناو مالتن تر راس راند نو آمین انناو لی لدت کنات چونو ایچین مدر یتکالا کلوبات یه لدت کنات چو بتمساسای دگمو ناتن نابات اچون بموتی اتو باتی ازن کننو وقتو یاس راند آمت دمیالات چو نو آمین ناول کملات هزبو تکارانی هلوم ሁሉም ወደ ጃን ሜዳ ሲተም ነሱ ከከተማው ግርግር ተገልሉ የተለየ ቦታ ነበር ሄዱት ትዚላታል በጃቸው አንድ ሻማ ይዘው ዮሴፍ ቤተክርስቲያን እናትና አባታቸው መቃብር ማህከል ከንፈራቸውን በኩርፊያ ጣጥለው ቁጭ ብለዋል በወቅቱ እዛ መቃብር ስፍራ የተገኙት አመት በዓል ስለሆነና ባሉን ደግሞ የሚያደምቁላቸው ወላጆቻቸው በህይወት ስለሌሉ ብቻ አልነበረም እርግጥም አንደኛው ምክንያት ያ ነው ግን ደግሞ ሌላም ተጨማሪ ምክንያት አላቸው በለቱ የሁለቱም ልደት ነው እርግጥናውል ከልጅነቱ ጀምሮ ልደትን ስለማክበር ብዙም ግድ የለው ኑአሚን ግን እንደዛ አይደለችም ኑአሚንና ናውል ከጥራ 11 እናታቸው የሰፈራቸውን ታውት ከጃንሜዳ ጀምራ አጅባ አስገብታ ወደ ቤት ከተመለሰች በኋላ ደከመኝ ብላ አረፍ እንዳለሽ ነበር 10 ሰዓት አካባቢ ምጧ ተፋፍሞ አካባቢ ያለ ጤና ጣቢያ ተወሰደች ከዛ 11 ሰዓት መጀመሪያ ናውል ከ10 ደቂቃ ቆይታ በኋላ ደግሞ ኑአሚን ተወለዱ በወቅቱ ያሉበት የተጎሳቆለ ሁኔታ ለሚመለከታቸው ሰው ግን ሁለቱም እንኳን የልደት በዓል ያከብሩ ልደትም ያላቸው አይመስሉም ነበር
سواب مونج وند موام يلبسو تلبس الياتشو لي تقدادو ركال لمون تنشي كارو نبر كمراو قوتا اتشون بتا جماري يسونا تا اتشو اتن تبك اللالو عاندولت تبلو مي قوترنا هيتا اتشو باوارانا بكوشاشا تشفنو غزة تا اتشو بغلس ملي يتي مايتشا لبت يغس قولنا درجالي نبري مي قينيو جيونم جن سونا اتشونا استنفاسم بوستا اتشو يتن فراغت اشنونا አንዳቸው አንዳቸው ለደት ያከበሩ ወላጆቻቸውን ሊያስተውሱ በቀኑና በትክለኛው ቦታ ተገኝቷል። ሁለቱም ትናንት ቀኑን ሙሉ ለምነው ባጠራቀሙት ብር አንዳንድ ሻማ ገዝተዋል። እሷ ሻማውን የገዛችው ለወላጆቹ ሙታመት መታሰቢያ ለማብራት ሲሆን ወንድሟናውል ደግሞ ሻማውን የገዛው ለሷ የልደት ክብረ በዓል ለማክበር ነበር። ኖም ማይኑ ሰባይ በጣም ይናፈቀሽ ብሎ ነበር ይጠየቃት። يا ጥያቄ ከመተወደው ወንድሙ አንደበሶታ ምን አይነት ጥልቃዘን ተሰምቷት እንደነበር ዛሬም ድረስ ስሜቱ ልቧ ላይ አለ። በወቅቱ ለጥያቄው መልስ ከመስጠቷ በፊት እንባባ ቀረዘዙ አይኖች ረጅም ደቂቃዎች ነበር ወንድሙና ተኩራ ያየችው። ከዛም ቅዝዝ ብላ ሁለቱ ናቸው ናፍቁኝ እማዬና አባዬ ብቻ ሳይሆን የድሮ ቤታችን ጭምር ናፍቆኛል የድሮ አንተም ናፍቀኸኛል። እሱም በአንደኛው ጉንጩ ብቻ እንባውን ያረገፈ أنا مولي عندي لبس استكنا دونا كوشوشو سايش أزنالو أنا باية يالو تلبس يحجينا برو لبس استزيلوني ساقرشين تسارتش كونجوش عمارغش أسوشن بتام تنافكين يالش ولي بهلمي عانشين ساين دزا كونجونش نميش نبار يالات يانگا گرو داقمو يبال تسميتو عندي دفرار رسنا عمرارا عند تالك سنبار يادر رغات كزا من دمنم لما رغاقات كمو كرش بوالا ناولي ستل تقراتشو وي اهون اندي لبسي سلا تقداد دي لنا سلا قوشوشو اتو دي من بلا يقورو قراتن قدين دا تيكاشو تزيلا تال اياكرا السنبة تامن بريسا كاكو وديعون بركة تقمت بتسفن تروب من نسات ودسو يتتقو كزام كقونو تقمت انها ودرابسو سواق قفات بزالس لسنا تافاج عند بتو ندوم بتامو ودشاونو በጣም እኮ መታሰዝኝ አንቺ ብቻ እኮ ነሽልሽ እንዴ አንቺ ለለሙድድ ይችላል ታንቺ ብቻ እኮ ምንም ነገር የለኝ ብሎ ነበር በመረረና በጠነከረ ንግግር ስለ ፍቅሩ ጥልቀት ያስረዳት። በጣም ነበር ያሳዘናት። አንተም ከና አባቢያ ተከትለ ጥለኝ ደብ ይሁን ኑሮ ምን ሆነ ነበር አለችው። ያንን ስትለው መላሰውነቷ በፍራቻ እየተንቀጠቀጠባት እንደነበር ትዝ ይላታል። ناول كجبوبت كچلما وست كمي مززي تزتا غوزو بكفيلم بيون انديو تفلغنا اچواتاچم رس قيره بكا شاول لديتش ناكبر قالات لديت فيني بچا نو دي ولتاچن مكونو تاوغالش اني لديتين ماكبر اندمالود اندالكش غن مجمرى يينين شاما نلكوسنا ينا بابي موتا متتاسب ناكبر بلا نبر يملسچلت سو غن አይ ለደቱ ማዘን ነኝ አይደል እንዴ ሁለቱንም ሻሞች አንድ ላይ ነለኩስላችሁ አላት። አልተከራከረችው ትውሪቱን የታደረከው ከኪሱስ ፈልጎ ወጣና ሰጣት። ጫረችና የመጀመሪያው የራሷን ሻማ በመለኮስ አባቷ መቃብር ላይ በማንጠባጠብ ራሱን ጽሎ እንዲቆም አደረገች። ከዛ ሌላኛውን ሻማ ኮንዶም ዋጅ ተቀበላ ለኩሳ ወደ ግሯ ዞራ እናቷ መቃብር ላይ በተመሳሳይ መልኩ አስቀመጠች። በመቀጠል የራሷን የተቀዳደደ ጃኬት ከስፈተሽችና ሁለት ብስኩት አወጣች። ወደ ወንድሟ በስስት ያያየች ወንድሜ ለልደቴ ሻማ ስለለኩስክልኝ አመሰግናለሁ ላንተም መልካም ልደት ይሁንልህ ለኔ ስትላብረኝ ስለተወለድ ካመሰግናለሁ በላ ተኪሷ ብስኩት አውጥታ እጁ ላይ አደረገች። ትዝ ይላታል በጣም ነበር ደስ ያለው። ይሄንን ብስኩት መያዟን አያውቅም ነበር። ሳንቲሙን ከየት አግኝታ መቼ ገስታ እንዴት ከሱ ደብቀይ ዛ እንደመጣች አያውቅም። እሱም ግን ሊያስደምማት ለሳምንት ሲያስብበት ነበር። እጁን ወደ ኪሱ ሰደደና አንድ ቸኮሌትና አንድ ጦር ማስቲካ በማውጣት እዚ እንኳን ተወለድ ደግሞ ልደቱን የሚያከብር ሰው ስጦታ ይቀበል እንጂ ስጦታ አይሰጥም ብሎ እጇ ላይ አስቀመጠላት። ኖአሚን ቸኮሌትና መስቲካው በጣም እንደምትወደው ያውቃል። ወላጆቻቸው በህይወት ይያሉ
ناتيو يماستيكا سوسانيا أباتيو دغمو يشوكوليت سوسانيا درغو هتنبر يعني بسلامو غزي بكن هلتي ويمسوستي سبب يفترش تالك اسنبر لكو سوامتاو كومو دغمو ويشوكوليت ودغمو ماستيكا سيساتاتو چانبر يهيم بدن بسلامي تاوك قدم تبلو ويقزان ناتا دبكو يكمت اللات نبر نام بوقتو يندمو اسطوتا ناتنا أباتو عم باندلي بتلكتن دتاستاو سنبر يدرغات መልካቸው ብቻ ሳይሆን ጠረናቸውም ነበር ትዝ ያላት ወንድሜ በጣም ነው ያስደሰትከኝ አንተ ስላልልኝ በጣም እድለኛ ነኝ አለችው እሪ ስናዲ ቸኮሌት ፋብሪካ ይኖረኛል እና ያንን ፋብሪካ ላንቺ ስለም መከፍቶ ሁሉ ጊዜ ይፈልግሽን ያል ቸኮሌት መብላት እንድትች ይፈልጋሉ ሲል ከጥልቅ ልቡ የመነጨው ምኞቱን በፍቅርና በስስት አይን አይናይኗን እያየ ነበር ቃል ይገባላት ወደዚህ አሁን ወዳለችበት ደቡብ አሜሪካ ከመምጣቷ በፊት ወንደሟ የዛን ጊዜ በልጅነታቸው ቃል ይገባላትን ቸኮሌት ፋብሪካ ለመገንባት ማሽኑ የሚተከልበትን ቤት ማስገንባት ጀምሮ ነበር። ምናልባት እስካሁን አጠናቆትም ሊሆን ይችላል። በጣም የሚያሳዝነውና መራሩ ሀቅ ግን ቸኮሌት ፋብሪካው ተተክሎ ማምረት ቢጀምር እንኳን እህቱም ማብላት አይችልም። እህቱ በሰው ሀገር ምድር በሞት መነጠቁን ካወቀ ፋብሪካውን ያቃጥሏል። በዛ ደም ወርግጠኛ ነች ቦክቱ በዛ የልጅነት ጊዜያቸው ቦላጆቻቸው መቃብር ስር ስለ ቸኮሌት ፋብሪካው ቃል ሲገባላት ወንድም የቸኮሌት ፋብሪካ ለመክፈት እኮ ብዙ ብር ነው የሚያስፈልገው ሀብታም መሆን አለብህ ያ እንዴት ሊሆን ይችላል ብላ ነበር የጠየቀችው ወንድም አጆቹን ዘርግቶ ግራና ቀኝ ተከሽዋን በሚያዝ ትኩር ብሎ አይኖቹን ላይ ተከሉ አው ሀብታም መሆን አለብኝ እኔ ብቻ ሳልሆን አንቺም ሀብታም መሆን አለብሽ ለኛ ሀብታም መሆን የግድ ነው እኔ ላንቺ ስለ ሀብታምና ብዙ ብር ያለው ሰው መሆን እፈልጋለሁ አንቺም ለኔ ስትይ እንደዛ ሀብታም መሆን አለብሽ ነበር ያላት እንዴት ግን ትምርታችንን ያው ከሶስተኛ ክፍል እንዳቋረጠን ሳንማር እንዴት ሀብታም ልንሆን ነው የምንችለው እንችላለን ማለት ሳይማሩ ሀብታም መሆን የሚቻል ይመስለኛል አለበለዚያ ብዙ የተማሩ ሆኖ ምንም ብር የሌላቸው አንዳንድ ያልተማሩ ሰዎች ደግሞ ሀብታሞች ሆኖ አናገኝም ነበር አዎ እንዴት እንደሆነ ለጊዜው ባላውቀውም ሳይማሩ ሀብታሙ እንደሚቻል ግን እርግጠኛ ነኝ አላት አዎ የወደፊት ልማቸውን በተመለከተ ወንድሟ የሚያወራው ነገር በጣም መሳጭና አጓጊ ሆኖ ነበር ያገኘችው ቢሆንም ግን እንዴት ተግባራዊ ሊሆን እንደሚችል በወቅቱ ምንም ፍንጭ አልታያትም ነበር ግን ደግሞ የወንድሟን ንግግር የሞኝ ቅዠት አድርጋ አልወሰደችው ወንድሟን አይደለም በዛን ጊዜ አሁንም ታምኗለች ከፍቅር የመነጨ እምነት እርግጥ እሷም ከሱ ጋር ተቀራራቢ ሆና ሐሳብ ሁሌ በውስጧ ታሰላስል ነበር ፍታደግ የተወለዱበትና ያደጉበትን የወላጆች ቤት መልሳ መግዛት የዘወትር ምኞቷ ነበር አዎ በወቅቱ ቤቱን የአባታቸው ልብ ጓደኛ በነበረ ሰው ባለቤትነት ተይዟል ወላጆቻቸው ሞተው ወር እንኳን ሳይሞላ ነበር ከመሞቱ በፊት ለሥራ ብሎ ብዙ ሚሊዮን ብር ተበድሮኛል ብሎ ተናገረው ብዙም ሳይቆይ የተናገረውን የሚያረጋግጥለት ሰነድ አቀረበ ከዛም በቀላሉ በፍርድ ቤት ከሱ ወላጆቻቸው ሞተው በተቀበሩ በሶስተኛው ወር ቤቱን ተረከበ ለነሱ ቀርቦ የሚከራከርላቸው ሆነ ወስዶ የሚያሳድጋቸው አንድም ዘመድ መቅረብ ስላልቻለ ሰውየው ጎዳና ጣላች ወይሚሉም የሰዋፍ ብቻ በመፍራት ወስዶ ለማዶጎ ቤት አስረከባቸው ኑአሚን በዛ ጮርቃ አድሚያ ላይ ሆና እንኳን ያ ሁሉ የተወሳሰበ ቲያትር ፈጽሞ ይዋጥላትም ነበር ያንንም ቤት በጣም ተወዷለች ልጅነቷ ያለው እዛ ቤት ውስጥ ነው ሳቅና ደስቷ እዛ ቤት ውስጥ የሆነ ቁም ሳጥን ወይም ኮሜዲ ኖክስ ውስጥ የተቆለፈበት ነበር የሚመስላት እናም አንድ ቀን ተሳክቶላት ያንንም ቤት ማስመለስና የራሳቸው ማድረግ ብትችል እናትና አባቷን በከፊልም ቢሆን ከሞት ዓለም ማስመለስ እንደሆነ አረጋ ነበር የምትቆጥረው ዞትር ትንሽ በከፋት ቁጥር የሚተኙበት መኝታ ቤት ትዝ ይላታል እናቷ ምግብ ምታበስልበት ኪችን ሙሉ ስዕሉ ባይምሯ ይመላለስባን ነበር አባቷ በረፍት ቀኑ ፒጃማ ለብሶ በረንዳ ላይ ቁጭ ብሎ መጽሐፍ ሲያነብ እሷ ድክ ድክ እያለች ከሳሎን መጣ ታፎ ላይ በመቀመጥ ከኪሱ ስልኩን አውጥታ ጌም ስትጫወት ኑአሚን እስኪ ድምፁን ቀንሽ ላንብብበት እያለ ሲቆጣት ሁሌ ነበር ድምፁ የሚሰማት አዎ ስለዛ ቤት ብዙ ነገር ትዝ ይላታል ትዝታ ደግሞ የሰው ልጅ ትልቁ ሀብቱ ነው የሰው ልጅ ህልውናው የሚያረጋግጠው እኮ በሚታየው ስጋና አጥንቱ ብቻ አይደለም በስትንፋሱም አይደለም
نسو لبچاچو لك اندان دنسسانجي اندسو اندتايا يادرگوتم وان ناو سومون نمياقونا سفوم يا اللفو تاچن بتزتا قوات بماك ماشتنا بمنا بمن كوراكور جيزينا وطاسا قدبن ودنگا بمن منتك شلو تاچنو اندسو تزتاو كتدا مسسنا بمنا ودنگا مقواس شلو تاو كتدا اكما من اندميونا سووت بقا يلم مالتكونو مکالی با کم متوالی می‌بالو کنده زن گودشی هگات مونو تزتاوسی زاب بتن نه مناب سیکساب بات بزنی مکرایگی زیچو آندندی وند معلم منا ودد رو سفرچو یزاو تیدن نه برو کنو گبیونی زورت نبر استمیش ارشاگن با کوچت کسلو نه بندی تبگنو یتلاک اسون نه آندنیاو لیلانیون یاسنانو سفرولک ایملا سالو ناول سوای یاس داده دچونجی زاس فرمیده و دم نبر. چرایس لذایت ماست وای فلگم. سوئنم بی تو دکیت ملشی گذشی. یه نیادار گواله و یه میل منیو تان نبر میالو. یسوع کدند کندم نم ولسوس فرنجی آگینچی. وستوس کالوس وش مافن دات نا. آمد مار رگ بشار کلو نبر میاسبو. سلبیت آچو سیاس اله ندیت نیم زرف سمت نبر میاس کایو. یست زرفوت نبرت بچند دارونی اوقات نه نبات هچونم چه مرت زرفوال نگرون که تو گانس تو عه رب بتنجی یا ولایت چموت لایم کفتن یاد رت آهیالو راست هچون اتفونی تبالو یه گزامنی تا چلی ما تابتنجو بد تو آدر کنی تگنجت کمت انبلای مدانیت مصداق چو لما موت هچون نم مکنیت اندوهونه باهیم ترگاق دار بگت ایزان سمون گونفام مسل بشتان دور رشینگ بتونه نرسم تام مسل نبر بته کتاتا ایمیوس لط مدانی تنبر گندیت لاموت نسکی درگاش و رسکم تنبلای مدانی تلیوس لشالو ایه ناولم بچه سهون بزوت لالک سوچم ما مثل نگرنو سلو سمتوال کولاجو چقدری اجرا وایلون اونت لامات آرت یان لامار رقدمو حالیالو یتناگرو میده متلت یازیزو میکوون لات قفت آنیال سومون در لب کرمنبر یگ باو حال کسلطان وی که گنجب نمیگنیم یعنی نیگودانه ود باسال لفاتشو گیجاتو چ اتمارون نیگب باون گرم نبر دزانو باوک تو لگنجب کفتن یا فکر نافر لاغو تهد ربات ازی سمی انمارال دگمون دالکوش بانم مارم بونه منگر بچه هفتم مونه لبنا گنو هنو خوله ابرم مونه چن متاسف نمر داده تلبنا ولت تاچن کتک گزن یالکوش نسکالن نبر هلات اشین دالک بلابه دگامی سنترارتا گونچونه سامه چوزاریم درست تا وساتل یه ست آتن چه کلی شفال لات اچنا گماشون کرساک ابلچ آره نیت افاچ انده ملو دتاو که بسکوتو نو مبلو بمالی تیه بسکوتو لاستیک بطرسو چومالا سگبتو مکلت جمبر وانده میدهو چه کلی تاونم بی بالل لان چنو هم بی مای بالو لنه بالل انده ما کروفال اچنا کچو کلی تو یه کرس اچ عفوس به مکتب آمون به فکر نبود امونایت اتمش توت جمر زاسی اور ناسی چاوت والو نه سعیو بر دمال سی جمر آم بکن نباید این دست نبتن نیت علت کلتم نه نباید چو مکابر محل دست کم تو جو چه چون دمسکال زرگو اندیوم دافا چون نه چو مکابر لای لیلانیون دگم آباد چو مکابر لای در رگون نه نال نبر کرم واراتی جمرو اما آبا، اینجا باتام سلام نه. اندیتی یه نور نه و بلات چوس لینیا تچنن کو. این نهتی گوبدو چونن ن. و دفی تلک سنون، این مکابر آشون سفره به من برای دیمیام رادرگن نسرالله چوالن. دکمه یه متان تیکار چوالن. نه امین تکبلش. آه وندم مین دالو ستن افکونی یه متان تیکار چوالن. یا تلو تلو من متاو، این نه دنبولت سلونا چور سفرس. اندیین نه وندم مین دم تورونا، اندم تچاوت سلام من نامن نه. اندم میاد برای چو سلام ناگر، بلو مشکم لی دست لالا چون دست بلونه، نودار چالن، الفاظو ستن افکون یه مدت تیک کچالن. نگه گروان تنها کاچنا، یوندم موانی جیب میاز، کتا کمتر چمبت تنشش. کسیالو مکابرون سفرال کاو بزگیثارم جاماز گم جمرو. بتوزی تا وو دوالات ملسات، الکازانو سب مجباتم موانی یه زرش بالش چمبت متفوسات، برکات تیگر کوتی. یمساره کجل کجل تا و دیارگمو یه بر راف مکفت جیمز سامچ و دیارو گادم مکالی چبته نستاده کمتهچ
عندو قماش فتو بمارا شاي تارسامي مسلا اسفاري فتور قبعنا باجون دي تنسا ملكتي يسطات بماي قبات قوان قوان لفلفة قلتف بلا تنستاكو مش ودى الصوات رام دنا كندو هنچم دو بمياز ودى راسو قوتتات دنقت اچم تقرم اچم اجو بتعب يمال اجو بتشايد اللم قوتاو نام اكوسات الراس يمال انتال تلوك اقو جوتا تنو روورات بجي هلبات كسران مستمي بلتو ساقرات شيطان شفر تونشات شيد الدرنا فتات شيش اللي مسويش لكيونا كفلتور لما واقع زيق جوهنون دمي قوازا ماسي ودن بسالفة تسلفو لقزو زيق جوهنوال بفيت كامتاوك عاتشو ليلا بيان سدس تجمعري قديو تشودة السب السبو تجمعروال كديك عاش بفيت يماملت الدلي نورن يشلال بميل ستاب سلسلين بروزاري ناوتن هلو ندقون بانو سيتافال راسو تاوكات ونت میآک ادم مگه بیا کار بله لیج ترو میبایی و داش مکرند مکرات هم منج اگه تون کوای معاملت مکرابت مکر دفاعی کادو رو اسرع لبوتان دمیگانه تات لوات رگت اینجاونه چین نشم که کالج مگه با کار بله اتی نبرو ود ات ودسوا کار بنا با کدام گزوه چون داد رگو جوالای تاس روست گوته توی نبرون سنسلتان سن کراسو جگا کراین تو ندرو باره یه گوته تا بموزد كسلفو ما كلاس قباتنا كوالو هنا كجربه لاند دمس بماتاو كوكوان كوال يونا رفتن قروش تناقره ولو مساري تشول لما تكوس بمي مسل منقد استكاكلو لها الدبلا اللي كوتنو بلا ستبك بزقتا في تيالو سور مجيون قدلا كزا ايان داندو سلفون يتبك من كساكس جمارة سوام لكن دليلو تشو في تيالو بممالكتنا يرمجوال لك بما استكاكل مقواس جمارتش گوزو بات آم فتاین نه آشکاری نبر کلاه زنابی زنبال زنابو کت تور دوم ریتای نکام یان دندو گوزو فی زنف کرن چافوش لارفال کزام هایلونی یک نسه ودتا چرک فن نه سونتا چونه رسوال آبزانی ولیم دسلالو لوا تاو میگبال لوا بسنی لبسوت ساگنو دو ایرپورت لتید رسات لوا لبسه چیتلم مرای تا لوا بسنه برچ سونا تو استاد انتی میسر استرت از تازیه تسمات نو. گندگمو نفس نیمیا کزک کزم فرات استوانه ایه قرارت اصلونه. کرمه است اچو سلامت چو تو عالم استبسیون هیو تو انسلامات رفنو. اگزیریستو عبراتی تو قرآنی ود تا کم مالنا تکشاله کان تل تلو برس است. آن دو فرالیت ات جبریالو بالا کوفیا جکی تا ات تو استات. بفکر تامسک گنت چونا رم جوان سات تا کم لبسش. فیت لفیت هچو علوت راه قبل وعل و حالا میالوت بیانس بار میجورد ولی کارت وعل سلزی به میچو تاور و جمر کرانیه سلام الکام نت هم سگنالو عالیه کرانیه مال اسم نمالت نه با اگر اچنیت انتگیزی کرانیه میبال باله فرد سران نبر بدای نت بدای سرایی نت سرایی گدای نه یت قدر لبته فردی میشه تبته و تاسکی دور سودرس. اندین دنی نان دان تباه کاوی شما گلوش شما چوآن دلی قاطر نه رسه بر ساق قرائن توی لقای چوال. با گزوه چو تادیا آن دلی لام به من کواکب کاره گا به تبک فردس کمی اگر میبته بو تادرس با سلامی مدرس قدر تعلب باچو. کزات کاره کرونا ماسر جوان کرو. یتو سنو کتو سنو وایل آنها گروید دم دمال. کی میگر ما بحالو؟ آهنو لامونو تکلیع سمامان. کارلوس. یعنی نو همینو. ایتو پیوی نی. ایتو پیوی نی. ایتو پیا ایتو پیت نچ. ایسه آگورست نچ. ای آفریقا نچ. میشه آفریقا. آه استاوس کو تازه زندی تگنیش. بنان تا تلف کنچی. یتباع برود درجی سی تفطر و تبگا صفت وی تباع زگاجو. أنا ما كفسي من الرجل ما كافل نبرة متاعتي. آه يتفطر طبق علينا متسرو. بارنا قط أيقات. آه نبر. أدلني أناش يتفطر طبق أو تادر مون كمنم بلم يا كورا سرانو. بعدو جزي يسولج بكفتني أتقات الناترات مدرلا مودم يسرانو. يا بات أماس السابينا دقيني يا قدينو. كده متسفان دان نقرت إمي أدرجن. دان شيء نجنا يعني نتفط لما أقسم سيفعلمنا سيترسلمناينو. اسوا ده تفطر وتبقى انان كبكابي اسو بمياسبو لك قرطانيتو مو نفلاغوتو دليلات بتتوقم يانن بغلص لتناغرو الفلغچو سلسوا اهون يتسمو بالو ارناقوتنا كبر اندي قتل فلغالچ نالبات بونا غاطامي ليتقمات اندميشل اسبچ
تفطر ولا يلف اللاقوت تلقي مسلال ياو بزي بمتاو ملكو لما نوري مكنياتي لتفطرو كالين كان اينا تتنسان كامازون تحكامونا كامازون ونزي فكري زونيال يوزيكا قباوة مستام تالفين بتتعلن ياك من ناوكات يزيدن مستمسترون بربريات النون سكاونو لتمسافة ستميالو عندو مستم يون يسارون بلو أصدام ممات يو نتنم تورين او نتنو اسكي سلامازون تكيت نغرين ملن غرف سلاتك علي مسرتين نغروت اشي امازون يلا ماتشن تلقو دن سيون 40 በመቶ የሚሆነው ክፍሉ እንግዲህ የደቡብ አሜሪካ ሀገራት ላይ አርፏል። የአማዞን ጥቅጥቅደን 9 ሀገራት ላይ ያረፈ ባለም ላይ ትልቁ ሞቃታማ ድን ሲሆን የሚያካትታቸው ሀገሮችም ብራዚልን ከ60%፣ ፔሩን ከ13% ድን ሽፋን፣ ኮሎምቢያ 10 እና ቀሪው ደግሞ 17%፣ ቬንዙዌላ፣ ኤኳዶር፣ ቦሊቪያ፣ ጓና፣ ሱሪናሜን፣ የፈረንሳይ ጓና የአማዞን ድን ጋራ ባለቤቶች ናቸው። بتقال يا مازون صفات يهندن هلت تفاكلال جرمال بلا ارناكو تونجل تشلت بزات برزاتو ما براريون كتل ليلو بامازون دن ك350 بلاي نبار غوسوش بوستو تبتاتنو سينوروبت كنزا غوسوش ماكل ك75 بلاي ميهونوت غوسوش ارس برس تغناينتو ماوقو راساتشون كليلو ماهبرسب كمنغست مونا كمانينيوم تكنولوجي ياراقو ناتشو ስለንሳቱ ነገርን ካልሽን ደግሞ አማዞን ባለማችን ከፍተኛ ቁጥር ያላቸው አጥቢ እንስሳት ዋፋትና በደረት የሚሳቡ ፍጡራን የሚገኙበት ደን ነው። እንግዲህ በዚህ ጥቅጥቅደን 400 ቢሊዮን ዛፎች፣ 40 ሺህ እጽዋትና 11300 የአፍ ዝርያዎች ውስጥ ይገኛሉ። በገለጻው የእውነት ከልቧ ተደምማበት እውነትም ከዚህ ደን ጥልቅ የሆነ ፍቅር ይዟል የሚል አስተያየት ሰጠች። አዎ በትክክል ገልጸሽዋል። ንግግሩን ያቋረጠው ኳላቸው ፉጨዱን ሲሰማ ነው። ፈጠናልና ክንዷን ጨብዶ የደበካሉ ጠባብ መንገድ ዞር አድርጎ በመውሰድ አንድ ግዙፍ ዛፍ ጋር ጣብቋት በሰውነቱ ጓርዷት ቆመ። እሷም በግንዱና በራሱ መካከል አድርጎ ስላቆማት ትንፋሽ አጠራት። ቢሆንም እንደምንም ይችላል ምን ተፈጥሮ ነው ስትል ጠየቀችው። በእጁ ላይ ያለው ሽጉጥ እንዳቀባበለ ወደፊት ደግኖ የሚሆነውን እየጠበቀ ነው። እጁን አፉ ላይ በመጫን ዝም እንድትልና ድምጽ እንዳታሰማ ጠየቃት። ወዲያው ሰቅጣጭ የሚያወራ አይነት የሰው ድምጽ ተሰማ። እሱን ተከትሎ ሶስት ተከታታይ ፉጨት ተሰማ። የሆነ አደጋ ተፈጥሯል፣ እርዳታ እየጠየቁ ነው፣ ከጀርባ የተከለልሽ በጥንቃቄ ተከታይ አለና ወደፊት መንቀሳቀስ ጀመረ። በአንድ እጇ ተከሻውን ይዛ ከወገቧ ወደ ታች አጎንብሳ ልክ እንደሱ እየተሽለቆለቆች ወደ ኋላ መጓዝ ጀመሩ። ከሶስት ደቂቃ በኋላ ተፈላጊ ቦታ ሲደርሱ የሚዘገንን ነገር ገጠማቸው። የሆነ ኩሬ መሳይ ረግረግ ቦታ ላይ ስድስት የሚሆኑ አጋቾች ክብ ሰርተው መሳሪያቸውን አቀባብለውና ደግነው እንተኩስ አተኩሱ እየተባባሉ ጨቃጨቃሉ። በማከለ ላይ ያ ሲነሱ ከቤት ክንዷን ጨምዶ ያወጣት አውሬ መሳይ ሰው ተዘርሯል። ስሙኑን ያወቀችው በተንጨፈረ ጸጉሩና በለበሰው ጃኬት ነው። በሙሉ ሰውነቱ አናኮንዳ የተሰኘ ዘንዶ ልክ እንደ ጥምዝ ቀለበት ተጠምጥሞበት ወደ ረግረጉ ጉድጓድ እያሰመጠው ነው። እንዲህ አይነት ነገር እንኳን በአካል በፊልም እንኳን አይታወቅም። ዝግንና አላት። አረ በፈጣሪ የሆነ ነገር አድርጉና አድኑት ጮኸች። ሁሉም ዞር ዞር እያሉ አዩት። መናገሯን እንጂ ምን እንዳለች የገባው የለም። ለካ ያወራችሁ በአማርኛ ነው። ሁልጊዜ ከልክ በላይ ስትደነግጥና ስትናደድ ከአማርኛ ቋንቋ ውጪ በአንደበቷ ለምን ሌላ ቋንቋ እንደማይገባ ሁሌ እንደገረማት ነው። ትዝ ሲላት ወዲያው ስህተቷን አረመችና በእንግሊዘኛ ደገመችላቸው። እነሱ በስፓኒሽ ተነጋገሩና መተኮስ ጀመሩ። ደም እየተንኳለ ለመፍሰስ ጀመረ። የሰውየው ይሁን የአናኮንዳው አላወቀችም። ሁለቱም ኩሬ መሳይ ረገረጉ ሐውስ ሰመጡና ከይታቸው ተሰወሩ። ከተወሰነ ደቂቃዎች መደናገጥና ቁዘማ በኋላ ሁሉም እንደቀድሞዋቸው በሰልፍ ገብተው መንገዳቸውን ቀጠሉ። የወቀሳ ቅላጼ ባለው ድምጸት በቃ ይሁትን ለእናንተ እንዲቀልድ ነው ስትል ካርሎስን ጠየቀችው። ምን ታደርጋለሽ እንግዲህ ህይወት በአማዞን ደን እንዲህ ነች። ሞትን በእጅ መዳፍሽ ይዘሽ ነው ምዞር። በጣም ይገርማል። ይህ ዘንዶ ግን ምን አይነት አስፈሪ ፍጡር ነው? ዘንዶ አይደለም፣ አናኮንዳ ይባላል። አናኮንዳ በዓለም በክብደት በጣም ግዙፉ የባብ ዝርያ ሲሆን በርዝመት ደግሞ ፓይተን የተባለው ዝርያ ብቻ ነው የሚበልጠው። አናኮንዳ እስከ 550 ፓውንድ ወይም ከዚያ በላይ ሊመዝንና እስከ 25 ጫማ ሊያድግ ይችላል።
አናኮንዶ መርዛም ከሚባሉ የባብዘርያዎች ውስጥ የሚመደብ አይደለም ግን ደግሞ እንደምታዩ አደገኛ ዳኝና ገዳይ ነው አናኮንዶ ከሌሎች ባቦች የተለየበት ትልቁ ባህሪው ድንቋናተኛ መሆኑና ከቀን ይልቅ በሌት የተሻለ ማደም ብቃትና ቅልጥፍና አቅም ባለቤት በመሆኑ ነው ያናኮንዶ ዋነኛ ታዳኞች አሳዎች ኤሊዎች አሳሞች ካይማኖችን ጃጓሮችን አጋዘን የመሳሰሉት እንስሶች ናቸው አናኮንዳ በቅልጥፍና የሚፈልገው እንስሳት በጅራቱ ይጠልፍና ወደ ውሃ ውስጥ ይዞት ይሰጥምና በአንድ ጊዜ ይወጣል ከደቆች በፊት እንዳየሹ አልፎ አልፎ ወድል ከቀነው ሰውንም አይመርም ነው ምልሽ ዘግናይ ነው እኔስ በሱ ከመወጥ እናንተ በፍጥነት አሁን ነው በትገሉኝ ይሻለኛል አለችው ምንም አልመለሰላት አዲስ አበባ ኢትዮጵያ ናኦል የህቱን ድምጽ ከሰማ አራት ቀናት አልፎታል ይሄ ተለመደና ሊታሰብ ማይችል ነገር ነው እቱ ቢዚ ብትሆን እንኳን አራት ቀን ሙሉ ቢያንስ ሚሴጅ ትልክለታለች ወይም ኢሜል ትልክለታለች እንጂ እንዲሁ ዝም ልትሏችሁ እንዳይነን ነገር አላስለመደችው በተለይ መጨረሻ ጊዜ ስትደውልለት በመጥፎ አየር ጸባይ ወደ ብራዚል መረሳቀቷቸው ያሉነ ከተማርፋ አልጋ ክፍሉ ሆና ነበር ይደወለችለት ያየር ጸባዩ ከተስተካከለ በማግስቱ ወደ ብራዚል በረራውን እንደምትቀጥልም ነግራው ሱም አምናት ነበር በማግስቱ ትደውልልኛለሽ ብሎ ጠብቆ ነበር ማህበራዊ ሚዲያ ላይም ደጋግሞ ሊያገኛት ሞክሯል ግን ምንም አይነት እንቅስቃሴ የለም ሚሴጅም ላከላት ኢሜልም ደግሞ ጻፈላት መልስ የለም እስራ ቤቷ ሄዶ አመለከተ የሚያውቁት ነገር እንደሌለና ከተባበሩ መንግስታት ድርጅት የተፈጠሩ ጥበቃ መስሪያ ቤት ጋር ተጻጽፎ የሚደርሱበትን አዲስ መረጃ ወዲያውኑ እንደሚያሳውቁት ነገረው ሸኙት የሄደችበትን ድርጅት ድረገጽ ፈልጎ መረጃ ማሰስ ጀመረ በአራተኛው ቀን ማታ አቤቱ ቁጭ ብሎ በትካዜ ላይ ሳለ ሰውነት የሚያርድ ልብ የሚያቆም ዜና ከድረገጽ ላይ አነበበ ለተግባራዊ ስልጣና ከፔሩ ወደ ብራዚል ስትሄድ በአየር ጸባይ መበላሸት ምክንያት ፔሩ ኪዮቶ ከተማ አርፋ የነበረችው ኢትዮጵያዊቷ የተፈጥሮ ጥበቃ ባለሙያ ኖሃሚ በቀለ የገባችበት ጠፋ ወጣቷ የተፈጥሮ ጥበቃ ኤክስፐርት አንድ ሆቴል ውስጥ ከአንድ ግለሰብ ጋር አብራ ያደረችና ጠዋትም በታክሲ ተሳፍራ ወደ ኤርፖርት ጉዞ እንደጀመረች ከሆቴሉ ሰራተኞች ማጣራት ቢቻልም ከዛ በኋላ ግን ኤርፖርት እንዳልደረሰች ታውቋል ምናልባት ወደ አገሯ መመለስ ስላልፈለገች ራሷን ሰውራ ሊሆን እንደሚችል የአካባቢው ፖሊሶች ግምታቸውን የተናገሩ ሲሆን ፍለጋው ግን መቀጠሉ ታውቋል ይላል ጮኸ ኡኡ ብሎ ጮኸ ግድግዳው ላይ የተንጠለጠለው መስታወትን በቦክስ ነረተው መስታወቱ ተፈረካከሰ ወለሉንም ሞላው እጁን ሁለት ቦታ ሸረከተውና በደም ታጠበ ሰራተኛዋ ብርግጋ በውስጥ ልብሷ ብቻ ምኝቷ አለቀበት ፊቱ እስክትቆም ድረስ ራሱን እንደመሳት አርጎት ነበር በ300 ሜትር ርቀት ላይ በሚገኘው ቤታቸው የተኙ ጎረቤቶች ከንቅልፋቸው ባነው ግራ እስኪጋቡ ድረስ ነበር የጮኸው እህቴ የደዋ ኢትዮጵያ ዜጋ ልትሆን ትችላለች ግን ደግሞ የኔ እህት ነች እኔ እንትታ ገነትም ቢሆን መቅረት አትፈልግም እህቴ አንድ ነገር ሆናለች እህቴ ታፍናለች ምንድን ነው ምን ሆነ ነው ኑሃሚ ምን ሆነች ሰራተኛዋ ነች የምትጠይቀው በሄደችበት አገር ጠፋች ነው የሚሉት ሰው እንዴት ዝም ብሎ ይጠፋል እህቴን ወንጀለኞች አፍነዋት ነው ተረጋጋስቲ የሰው ሀገር አይደለች ያለችው ምናልባት መንገር ጠፍቷት ያሉነ ስፍራ ገብታ ያሉኑ ሰዎች እጅ ወርቃ ሊሆን ይችላል ከእጁ እየተንጠባጠበ ያለው እንደም በጨርቅ እያሰረችለት ልታጽናና ሞከረች አንቺ ደግሞ ከፊቴ ጥፊ መንገድ የሚጠፋት እንደ አንቺ ደንባራ ነገር አደረግሻት እንዴ አበሳጨችው ያው ማንኛውም ሰው በሰው ሀገር ሲሆን መደናበሩ ይቀራል ከተቀመጠበት ተነሳና ጃኬቱን ከሶፋው ላይ አነሳ ወደ መኝታ ቤቱ ሄደና ከመሳቢያ ኪሱን ከፍቶ የሆነ ያልብር በኪሱ ጨመረ ከሌላኛው መሳቢያ ሽጉጥ አወጣና በጀርባው ሽጦ ወጣ ሰራተኛዋ ሳሎን ማከል ተገትራ ግራ በመጋባት እየጠበቀችው ነበር ቀጥታ ወደ ሳሎኑ በራ ፊሎ መክፈት ጀመረ እንዴ ብቻን ቦድክ ተለልት ወዴት ነው በዛ ላይ ቆስላል ልብስ ልበስና አብሬ ልምጣ አለችው ወዴት ነው የምመጪው ወዴት ማለት ምን ማለት ነው ለኔም እኮ እቴ ነች ልፈልጋት ማ ሀ ልትፈልጋት ደቡብ አሜሪካ የትስ ቢሆን እንኳን እሱ ከብትም ጠፍቶ ዝም ተብሎ መቀመጥ ይቻላል እንዴ
انجد ياو دهو امريكا تنش راك سلميل وفر ريال اللبس لبش داقموم يقر منقر سلالو دانا چماركي علات داق ما تاو قوهي علات جناتن دردرا ودم ميتابي تويلج ينقى قر بسلامو قزي سمتو تبيو نورو هودو نيزوس كيا مو يسك نبر زاري قناي چلم علماو قدقو قالنا سالو نون كفتو تا زكتو قطتا ودو چينيو ياتر برافي ده ولا اللارغو كفتونا ፒካፕ መኪናውን አስነስቶ ግቢውንም አካባቢውንም ለቆጣ 15 ደቂቃ ከነዳ በኋላ ስልኩን አንስቶ አንድ አይምሮ ውስጥ በሰው የተቀመጠ ቁጥር አስተዋወሰና ጻፈ አሽከኳይ ብሎ ጻፈበትና ላከው እዚህ ቁጥር ላይ ሲጽፍ ከአምስት አመት በኋላ ለመጀመሪያ ጊዜ ነው የሞትና የሽረ ጉዳይ ካልሆነ እንዳይደውል ተነግሮታል እና ሙሉ ጊዜ መደወል ወይም መልእክት መላክ ይፈልግና ደግሞ የተሰጠው ማስተንቀቂያ እንደቀልችል ለማለስ ስለማይችል ውጦ ስሜቱን ያዳፍነዋል ያም ቢሆን ግን ስለጤንነቷና ስላለችበት ሁኔታ በተዘዋዋሪም ቢሆን በየጊዜው ያረጋግጣል ግናውን ጊዜው ደርሷል ከሱ ከህቱ መጥፋት በበለጠ የህይወትና የሞት ስረ ጉዳይ የለም ለዛ ነው ይሄን መልእክት በድፍረት የላከላት መልእክቱ የተላከው ምስራቅ የምትባል በሱም ሆነ በህቱ የት ላይ ከፍተኛ ድርሻና ተጽዕኖ ያላት የደህንነት ሰው ስልክ ላይ ነው አሁን ካጋጠሙ ችግር መፍትሄ ልታስገኝለት የምትችል በመድር ላይ አንድ ትክክለኛ ሰው ብትኖር እሷ ነች እሷ ከሀገር ውስጥም ሆነ ከዓለም አቀፍ ዲፕሎማሲ ማህበረሰብ ጋር ጥብቅ የሆነ ግንኙነት ስላላት የሆነ ነገር ልታደርግ እንደምትችል እርግጠኛ ነው ቀጥታ ወደ ስቴዲየም ነው የነደው መስቀል አደባባይ ሲደርስ መኪናውን አቆመና ወደ መቀመጫዎቹ በመሄድ ኩርምት ብሎ ተቀመጠ በዛ ወድክት ለይት በሰባት ሰዓት አልፎ አልፎ ውርውር ከሚሉ መኪኖች ውጪ አካባቢው ጭር እንዳለ ነው ብርዱ ግን ያንሰፈሰፋል የጃኬቱን ዚፕ አንሸራተተና ወደ ላይ ቆለፈው ይሄንም ብርድ ይሄን ስቃይ ያውቀዋል ሰውነት ውስጥ ብቻ ሳይሆን ነፍስ ውስጥም ጭምር ነው ያለው በርካታ አመታት በዛ በጮርቃ አድሚው ከአንዲትና ከተወዳጅ እህቱ ጋር በረንዳ ኖር ያውቃል አሁን መልእክት ልኮላት እስክትመለስለት ድንጋይ ላይ ቁጭ ብሎ በብርድ እየተጠበሰ የሚጠብቃት ልጅ ለመጀመሪያ ጊዜ እንዴት እንዳገኘቻቸው በትዝታ አመታተን ወደኋላ ተመልሶ ማመንጀግ ጀመረ። እሱ 15 አመት እቱ ደግሞ 12 አመት ጮርቃ ታዳጊ ሳለች እንደተለመደው 22 በሚገኝ በረንዳቸው ላይ በተለመደው መልኩ ተኝተው ነበር። ሰዓቱ ልካውን ባለበት ተመሳሳይ ሰዓት ላይ ነው ከሌሊቱ 7 ሰዓት። ሱናቱ እርስ በርስ ተቃቅፈው አሮጌ ብርድ ልብስ ከላይ ጆን እያደረቡበት ጋደም ብለው ወጮራጁን በማየት ላይ ነበሩ። ምን ነው እንደም እንቅልፍም ቢያለ እንዴ? አውት ያቺ ሴትዮ አይሻት? ሴቷን ያቺ ከስልኩ ፖላ ጠገብ ያለች ከተከሽዋ ቀናለችና አየቻት። አዲሷልሽ እያልከኝ? አው አዲሷልሽ እና ምን ሆነች? ምን ነው ልብስ ስላለበሰች? ይብርዳታል ብለ ሰገድ አይ ብርድ እንደማይገላ ታውቃለህ እና ታዲያ ቾምቤ ቀደም ሲያወራ ሰምቼው ነው ዛሬ ወሰዶ ሰድ አርጌ ልምጣና እቺን አዲስ ልጅ እከካታለሁ ሲል ነበር ብሎ ለህቱ ነገራት ታዲያ እከካታ ምን ችግር አለው በወቅቱ እንደ አይነት ነገር በየቀኑ የሚያውስና የሚታዘቡት ነገር ስለነበር የወንድሙ የሰጋት ምን ቻል ገባችም ነበር አልገባሽም እንዴ ሊጣጣ ነው ሄዶ ደግሞ ታውቂያለሽ ከጠጣ ዊድ ስቦ ነው የሚወጣው እንደዛ ከሆነ ደግሞ ሁሉ ነገሩ ነው የሚቀየረው እንቢ ብላ ከታገለችው እንደዛሽ ልጅ ይገላታል ዝግነና አላት የወንድሟ ሰጋት ወዲያው ነበር ይገባት ከዛ ገጠመኛቸው ከሶስቱ ወር በፊት ከሌሊቱ 9 ሰዓት አካባቢ አንድ አዲስ ጎዳና የወጣች ልጅ አብርሽ ለተኛ ሲላት እሷ አይሆንም ብላ ስትታገለው ግንባሯን ብሎ ሲገላት ሁለቱም በተኙበት ሆኖ እያጨነቆሩ ተመልክተውታል ከዛ ከጓደኞቹ ጋር ተሸክመው ይዟት በሚል ሬሷን የሆነ ቦታ እንደቀበሩ ያውቃሉ። እነዚህ ነው ታዲያ ምን እናርክ? ወዲያው ነበር ስጋቱ የተጋባባት። እኔ እንጃ ግን ባትሞት ደስ ይለኛል ብሎ ነበር የመለሰላት። እሱ ሰው ጠል እንደሆነ ታውቃለች። በወቅቱ እንደዛ አይነት ግራ መጋባት የታየባት እቺ ሴት እንዴት እንዳሳዘነችው ግራ በመጋባቷ ምክንያት ነው። ወንድሜ ለሶማዝን ጀምርከ አይደል? አይ በፍጹም ሰዎች መቼም ቢሆን መቼም ሊታዘንላቸው አይገባም እርስ በርስ ቢጫረሱ ደስ ይለኛል የተናገረው ነገር የእውነት እንዳልሆነ ሁለቱም ያውቃሉ ናኦል መቼም በሌላ ሰው ላይ ጨክኖ አይጨክንም ሁልጊዜ ጠንክር ያለ አንደበትና ልስልስ ያለ ልብ ያለው ልጅ ነው ጨካኔና ቆራጥነት የህቱ የኗሚ መገለጫ ነው
እና ታዲያ ስትል ጠየቀችው እኔ እንጃ እኔ በሆነ ምክንያት ተለይቼሽ ብቻሽን እንዲህ ቁርምድ ብለሽ የሆኑ ጉልቢ ወንዶች ሊተናኮሉሽ ብቻ እንደዛ አስቤ ነው ሙዴ ተከነተው እህቴ ብትሆንሽ ብዬ አስቤ ነው እኔ ምን አልኩ ለሰው እኮ እንዲህ ነው የሚታዘኑ ታዲያ ቆይ መጣሁ አሮጌውን ብርድ ልብስና ጆንያ ከላዩ አገፋ ተነሳች ምን እየሰራች ነው እንድትባንን ኢንፎ ሊሰጣት አረ ካወቀ ይተናኮለናል እባክሽ ግድ የለም አያውቅም አለችና ሄደች በዛን ወቅትም ሆነ አሁን ትልቅ ሆኖም ጭምር ከሱ ይልቅ እህቱ ደፋርና የደርጊት ሰው ነች አስባ ሳትጨርስ ለማረግ ትንደረድራለች እሱ ደግሞ በተቃራኒው በማሰብ ረዥም ጊዜ ይወስዳል ኖአሚ ወደ ልጅነቷ ቀርባ ባየቻት ጊዜ የምትገርም ሴት ሆና ነበር ያገኘቻት የእብድ ገጸ ባህሪ ለመጫወት የተዘገጃጀች አማተር ተዋናይ እንጂ የጎዳና ቋሚ ነዋሪ አትመስልም የለበሰችው ልብስ የተቀዳደደ ቢሆንም ግን ለክፉ የሚሰጥ አልነበረም ጸጉሯ ጭፍርር ብሎ እንደ አምፖሎ ወደ ላይ ተጠቅልሎ በቀይ ጨርቅ ታስሮ ነበር አይኖቿ ተቁለጭላጭና ንቁ ነበሩ ቀጭን ብትሆንም ሰውነቷ ግን የተጎዳ አይነት ሆኖ አላገኘችው ሲስቱ እንዴት ነሽ በሚል ነገር ነበር የጀመረችው አልነው ጩጫ አዲስ ነሽ አዎ ምነው ግብር ልትቀፊኝ ነው እንዴ መጣሽው አይ እዛ ጋር አብሮኝ የተኛው ወንድሜ ነው መንተ ወንድሜ አሳዘነሽው እየበረደ ይመስላል ወይስ ተከየፈብኝ አረ እንደዛ አይደለም ስሯ ተቀመጠችና በሹክሹክታ ለኛ እንደ አለቃ የሚታይ ጉልቤና ሰይጣን የሆነ ቾምብ የሚባል ልጅ አለ አሁን ሊጠጣ ሄዷል ውድም ያቦናልና አሁን መምጫው ነው እና ወንድሜ ሲዶል ሰምቶታል ማለት ስለምንድን ነው የዶለተው አንቺ ሊከካሽ ፈልጓል መሰለኝ ፊቷ ላይ ድንጋጤና ፍራቻ አያሉ ብላ ጠብቃ ነበር ግን በፈገግታ የታጀበ ሹፈት ነበር ያሳየቻት ምን ነው ስታይ ባቄላ መስላል ነው እንዴ ለማንኛውም ጩጫ ወንድምሽን አመሰግናለሁ ስለኔ ብዙ ማትጨነቅ ብለሃልሽ በል እና ሳይመጣ ዞርቢያ እዛ ቀያሱ ጋር ፖሊስ ጣቢያ አለ እዛ አካባቢ መደቀሻ ብትፈልግ ይሻላል የተሻለን ያለችው ምክር ለገሰቻት አይ አታስቢ እዚህ ተመችቶኛል ቾምቢ ያልሽው ማያሳስብሽ ይተናኮኔን ከፈለገ በቁንጥጫ አስተካክለዋለሁ ሳቀችበት እንዴ ቾምቢ ማለት እኮ የኛ እኩያ አይደለም የሰላሳ አመት ግብዳ ሰውዬ ነው ገባኝ አይ እሱ እንኳ የገባሽ አይመስለኝም ለማንኛውም የራሽ ጉዳይ አላስጠነቀቁኝም እንዳትል እርግጥ ከቤት ተጣልተሽ ተስፋ ቆርጠሽ ራሽን ስለማጥፋት እያሰብሽ ከሆነ ትክክል ነሽ መቶ ሲከመርብሽ ትንሽ ብቻ መታገል ነው የሚጠበቅብሽ ከዛ እሱ ይተባበርሻል የሬሳሽም ደብዙ አይገኝ እሺ እንዳልሽኝ ያደርገኝ ነው ትንሽ መታገል አይከብደኝም ከዛ በኋላ ኖአሚን በመገረም እንደተዋጠች ፊቷን አዙራ ወደ ወንድሟ ነበር የተመለሰችው እንደደረሰች ጆንያውና አሮጌ ብርድ ልብሱን ገለጠችና ወንድሟ አቀፉስ ገባች ምነው አቆረብሽ አረ እቺ ደነዝነች እባክን ጭራሽ ታሹፋለች እንዴ ይገልሻል አላልሻትም እንዴ አይገባትም አልኩ እኮ የጨለለች ሳትሆን አቀርብ ወዲያው ንግግራቸውን ሳያገባድዱ ነበር የቾምቤን ድምፅ የሰሙት እያጓራና እየለፈለፈ ወደ እነሱ እየቀረበ ነበር ተሸፈኝ ናውል እህቱን አስጠነቀቀ ሁለቱም ተሸፋፈኑና አይኖቻቸውን በብርድ ልብሱ ቀዳዳ አጨንቁረው የሚሆነውን ለመመልከት ዝግጁ ሆኑ እንደጠበቁት ቾምቤ እየለፈለፈና እየፎከረ ቀጥታ ወደ ልጅቷ ነበር ሄደው ዘና ብላ ከተቀመጠችበት ነቅነቅ ሳትል እየጠበቀችው ነበር ወንድሜ አለቀላት ስታሳዝን ኖአሚን በቀጣይ የሚሆነውን እየገመተች ተሸማቀቀች ቾምቤ ደረሰባትና ዘፍ ብሎ ስሯ ቁጭ አለ ያ ሁሉ ሲሆን ከልጅቷ ምንም አይነት እንቅስቃሴ እየታያቸው አልነበረም ምንም እኮ እየተንቀሳቀሰች አይደለም አዎ መሞት እንደምትፈልግ ነግረኛለች እንዲገላት ነው የምትፈልገው ከልጅቷ ጋር ባደረገችው ንግግር የገባት የመሰላት ለወንድሟ አብራራችለት ቾምቤ ሲያቅፋት ተመለከቱ ወደ ኋላ ላይ ያስተኛት እየሞከረ ነበር ከዛ እጇን አዙራ ስታቅፈው አዩ ምንድነው ልጅቷ ራሱ መከካት ፈልጋለች እንዴ ናውን ነበር ተናጋሪው ቀስ ብላ ወደ ኋላ አስተኛችውና እሷ ተነስታ ቆመች ከዛ ልብሷን ረገፍ አደረገችና ስሯ የነበረውን አንድ ጥቁር ፌስታል ይዛ 2 ሜትር ያህል ከሱ ራቅ አለችና ተቀመጠች ቾምቤ እንደተዘረረ ነው እየተንቀሳቀሰ አይደለም ወይኔ እየተንቀሳቀሰ አይደለም እኮ ምንድን አደረገችው እኔ እንጃ
ሁለቱም ከተሸፋፈኑበት ገልጠው ወጡ። 10 ደቂቃ ያህል ተጠበቁ። ምንም የተለየ ነገር እየታያቸው አልነበረም። እንደውም ልጅቷ ከፌስታሎ ውስጥ ሻርፕ ነገር አውጥታ ፊቷን ተሸፋፈነችና ሸርዘት ብላ ግንቡን ተደግፋ እንደመተኛታለች። እንዴ ገደላት ስንል ገደለችው እንዴ? የለበሰውን ከላዩ ገፎ ተነሳ። ወዴት ነው? ኑሐሚን ጠየቀችው። ሂጅ ላጠራ ነው? ቆይ አብረን እንሂድ ብላው እሷም ተነሳች። ፈራተባ እያሉ ተጠጉ። ደረሱ። ቾምቤ እጥፍጥፍ ብሎ እንደተኛ ነበር። ጮጮዎች ምንድን ነው ምንድን ነው ደየመብሽ እንዴ? ናውል ፈራተባ እያለ ጠየቀ። ጎንበስ ብለው እኔ እንዲተኛ ብቻ ነው ያደረግኩት። ሞቶም ከሆነ እኔ ችልንበትም። እንግዲህ ምንድን ነው ካራቲስት ነገር ነሽ እንዴ? እንዴት አደረገሽ ነው የቆለፍሽው? ናኦል ጎንበስ አለና ትንፋሹን አደመጠ። እውነትም አልሞትም፣ ትንፋሹ በደንብ ይሰማል። አይ ሰላም ነው ሞስቲ፣ ከጎኔ ተቀመጡ። ሁለቱ ታዳጊዎች እርስ በርስ ተያዩ። የዚችን እንግዳ ሴት ግብዣ እንቀበሉ ሲቀርብን የሚለውን በአይን እየተነጋገሩ ይመስል ነበር በሰዓቱ። ከዛ እንደተግባባ ሰው ወደ እሷ ቀረቡና እሱ በቀኟ እሷ ደግሞ በግሯ በኩል ተቀመጡ። እዚህ ቆያችሁ ማለቴ በረንዳ ላይ? ጠየቀቻቸው። አዎ አመት ሊሞላን ነው። ታዲያ አይተናኮሏችሁም? በተለይ አንቺን። አይ እንደመጣን ሰሞን ያስቸግሩን ነበር፣ ግን እዛ ፖሊስ ጣቢያ የሚሰራ ፖሊስ አባታችንን በደንብ ያውቀው ነበር እና እዚህ ሰፈር ላሉት ጉልቤዎች በጠቅላላ ማስጠንቀቂያ ሰጥቷቸዋል። አንድ ሰው እኛም ቢያጠቃ ሁሉንም እንደሚያጠፋቸው ስለነገራቸው አይነኩንም። በሰላም እየኖሩ ያሉበትን ምክንያት በግልጽ አብራሩላት። ለጊዜው ጥሩ ነው፣ ግን እዚህ ጎዳና ላይ እስከኖራችሁ ድረስ በሌላ ሰው ላይ ተማምናችሁ እስከ መጨረሻው ከጥቃት ተጠብቃችሁ መኖር አትችሉም። ያላችሁት የፖሊስ አዛዥ የመንግስት ቅጥረኛ ነው። መንግስት ደግሞ ነገ ተነስቶ ሌላ ወረዳ ወይም ደግሞ ሌላ ከተማ ሊመድቡ ይችላል። የዛን ጊዜ ምን ትሆናላችሁ? በውድቅት ሌሊት ቀርቶ ቀን እንኳ ቢሆን መመለስ የሚከብድ ጥያቄ ነበር የጠየቀቻቸው። እውነትሽን ነው፣ ይህ ጉዳይ ሁሌም ያስጨንቀኛል፣ ለእኔ ሳይሆን ለእህቴ የሚል መልስ እንደሰጣት ያስታውሳል። እንዴ እንዲህ እንደምታስብ እኮ አንድም ቀን ነግረኝ ግን አታውቅም። ኑሐሚን በጨለማ ውስጥ አፈጠጠችበት። እንዴት እንዲህ ብዬ እንድትፈሪ ያደርጋሉ ታዲያ? እኔ ልጅቷ ቦርሷን በረበረችና ትንሽ የመጠጥ ብልቃጥ በማውጣት ክዳኑን አሽከርክራ ከፈተችና ተጎንጭታለት መልሳ በመክደን ከፊት ለፊት አስቀመጠች። የት ነበርሽ? ቆይ ማለት የዚህ ሰፈር እንዴት ልመጭ ይቻልሽ? እንዲህ በዚህ ሳልፍ ሰፈሩ ደስ አለኝና እዚሁ አረፍ አልኩ። እና ነገ ትሄጃለሽ ማለት ነው? እኔ እንጃ፣ ሂጂ ሂጂ ካለኝ እሄዳለሁ። ናኦል ብትቆይ ግን ደስ ይለኛል አላት። እንደዛ ያላት ልጅቷ በእድሜ በጣም ታላቁ ብትሆንም ገና እንዳያት በጣም ስለወደዳን ነበር። የዛን ጊዜ ስለ እሷ የተሰማው ስሜት ዛሬም ድረስ በልቡ ላይ ተቋጥሮ እንደ ቆረቆሮ ነው። ዞር ብላ አየችውና እጆቿን ዘርግታ ፀጉሩን እያሻሸች ጎረምሳው ተከኘፍክብኝ እንዴ ነበር ያለችው። እንደማፈራለና አቀርቅሮ ዝም አላት። በወቅቱ ብዙ ነገር ሊመልስላት ፈልጎ ነበር፣ ግን ከንፈሮቹ ተነቃንቀው ቃላት ከአንደበቱ መውጣት አልቻሉም። አይዞኝ ስቀልድ ነው። ለማንኛውም አሁን ሂዱተኝ፣ ነገ እናወራለን። እሺ ያሉና ሁለቱም ከግራ ከቀኝ ተነስተው ባዶ መሬት ላይ ዘና ብሎ በመዘረጋጋት ተኝቶ እያንኮራፍ ያለው ቾምቤን በጎሪጥ እያዩ በስሮ አልፈው ወደ መኝታቸው ሄዱ። ኑሐሚንና ናኦል ጠዋት ተነስተው አካባቢውን ስቃኙ። የሌሊቷ ልጅ ተነስታ ልክ እንደ ደላው የቤት ልጅ ስፖርት እየሰራች ነበር ያገኟት። ቾምቤ በአካባቢው የለም፣ ሌሎች ጓደኞቻቸው የተወሰኑ ተኝተዋል፣ ተቀሩትም ወደሚሄዱበት ሄደዋል። ለብሰው ያደሩትን አሮጌ ብርድ ልብስና ጆንያ ከስር የሚያነጥፉትን ካርቶን ሰብስበውና አጣጥፈው ወደ ጥግ በማድረግ ዘወትር እንደሚያደርጉት በላዩ ላይ ድንጋይ ጫኑበትና ወደ ልጅቷ ሄዱ። ጩጬዎቹ ተነሳችሁ በሚል ጥያቄ ነበር የተቀበለቻቸው። አዎ ቡሌ ፍለጋ ልንሄድ ነው፣ ትመጫለሽ? አዎ አለችና ስፖርቷን አቋርጣ ፌስታሏን ያዘችና ተከተለቻቸው። የት ነው የምንበላው? ሁለቱም አፍጥጠው አዩዋት። እንዴ ገና ሆቴል ሄደን ተመላሽ ጠይቀን ነው? ኑሐሚን ነበረች በመኮሳተር የመለሰችላት። አይ ብር አለኝ፣ ለመንግስት ነው የምበላው። ሁለቱም በደስታ ፈገግ አሉ። ስንት አለሽ?
ناول نبر تياكي جنسي شريكي ساوستر جوان سدلتشنا هلات متور مزاوت اتش اي باقام؟ اري باقام؟ ني زناش غانيت زناش مانيت ازا نداج ماديو قون داسوست اي قوك ورسا امبوسانا شاي منام نتشت جلسة اتشنج سانتيم سي نورا نسواغانو من ايدو ترولج نتش سانتيم سي قولن هولي تمولا للاش دمو ناول ابرار رالات ترونا باق انيت تسمامونا ودا زايدو ሶስቱም በደንብ እስኪጣግቡ ቆርሳቸውን በሉ እንደወጡ በሉ ደናሉ ብላ ነበር ይስንብቀል ያሰማቻቸው ለትም ያልጠበቁት ነገር ስለነበር ደነገጡ ምን ነው ለቴጂ ነው እንዴ ናውል በቅሬታ ጠየቃት አው ምን ነው አይ ጥሩ ልጅ ነበር ባቴጂ ደስ ይለኝ ለን ነበር ፈገግ ይያለች እሺ አንተ ደስ ካለ ተመልሽ ይመጣል አለች በእውነት አው የሆነ ቦታ ደርሼ 9 ሰዓት አካባቢ ይመጣል እሺ ቻው እንዳትቀሪ እሺ በቃ ደህና ሁን እሺ ፊቷን አዙራ በተቃራኒ አቅጣጫ ነበር መጓዝ ጀመረችው እነሱን ፊት ለፊታቸው ይዘው ሶስት የሚኖር ምጆች ከተራመዱ በኋላ ናውል ድንገት ዞር አለና እህቴ ሲል ተጣራ ዞር አለች ምን ነው ስምሽን እንኳን ነገርሽ ነው ምስራቅ ባላለው ሰማ ካንደበቷ ተስፈንጥሮ ሲወጣ ወዲያው ነበር ልቡ ላይ አርፎ ቀለጥልጥ በማለት ከመላ ሰውነቱ ተዋደው ምስራቅ አንጸባራቂና በብራን የተሞላስም ይላል ሁሉ ጊዜ ከዛ የኔ ደግሞ ናውል ብሎ ነብገራት እሺ ቻው ናውል ፊቷን አዙረችና ረምጆን ቀጠለች ጎኗ ያለችው እቱ በከርኗ ጉስ ሰመችው ምን ይሆንሽ ነው ምን አደረኩ ግራ ተጋብቶ ጠየቃት እንዴ እትያልካት እኮ እና ምን ችግር አለው አንተንም በመጣራበትም ሌላ ተናንት ያወካተን ሲትጠራል ሁዳም ነገር አሳምቡሳ ስለጋበዘች ነው አይደል የቀናት ወቀሳው ቀሰጁ አይ አይደለም ቆንጆ ስለሆነች ነው አላት ቆንጆ ብትሆንም እኮ ትልቅ ልጅ ነች 30 አመት ይሆናታል አጥዋሽ 25 ይሆናት ነው 25 ይሆናትም እኮ ትልቅ ነች ማለት ነው አንተ እኮ ገና አስራ አንድ አመት ነው ታምራልሽ ተለለን አሽፈችበት አሽውን ሰራስ ክድርሴት እንዴ በወቅቱ ሁለቱም በቀን 30 ብር የሚያስገኝላቸው ቋሚ ስራ ነበራቸው ስራው ዘው ሰፈር ካለ ጫት ቤት ጫትና መሰልቃዎች ደንበኛ ሆኖ 5 ሚሊዮን ሰዎች አንዳንዴም ቁጥራቸው እስከ 10 ይሄዳል ከ6 እስከ 8 ሰዓት ባለው ጊዜ ውስጥ በየቤታቸው ማድረስ ነበር ሁሉም ቤት የሚሄዱት አብሮ ነው ከዛ የለቱን ስራቸው ሲያጠናቀቁ የጫት ቤቱ ልጅ 30 ብር ይሰጣቸዋል ታዲያ ብቻኛ ገበያቸው ያብቻ አልነበረም የሚወስዱላቸው ሰዎች 5ም 10ም ብር ይሰጣቸው ስለነበር በየቀኑ 50 60 ብር አካባቢ አንዳንዴም ከዛ በላይ ያገኛሉ እዛ መስቀል አደባባይ በቀዘቀዘ ድንጋይ ላይ ተጎልቶ የሚያመነዥገውን ትዝታ ሲያጨርስ የስልኩ ጥሪ ያባነ ነው የማያውቀው ስልክ ነው በዛው ድክት ለሊት ከሷ ውጭ ሌላ ሰው እንደሚሆን እርግጠኛ ነው በፍጥነት አነሳው ሄሎ ያውለት ጎላጉል ህንጻፍን ለፊት ከ30 ደቂቃ በኋላ ትችላለህ? አው እችላለሁ። ስልኩ ተጠረቀመ። ድንግርግር አለው። ናፍቆአለች። ብዙ የመግቢያ ሰላምታ ነው ናፍቆን ንግር ጠብቆ ነበር። ምን አይነት ችግር አጋጥሞ ነው ብላ እንድትጠይቀው ፈልጎ ነበር። ግን ከምኞቱ አንዱንም አላሟላችለትም። ዋናው መደወሉ ነው። አለና ከተቀመጠበት ተነሳ። እግሩ ማንቀሳቀስ ግን በቀላሉ አልቻለም። ድንዝዝ ነበር ያለው እንደምንም ለማፍታታትና ለመራመድ ከሁለት ደቂቃ በላይ ያስፈልጎ ነበር መኪናውስ ገብቶ ወደ ተባለው አቅጣጫ መንዳት ጀመረ በሌሊት በአዲስ አበባ ጎዳና መንዳት እንደደስ ይላል ሲላሰበ ከፊት የሚደነቀር መኪና የለ በየደቂቃው ፍሬንም መቃድርጎ መያዝ የለ ከኋላም ያንባረቀ መኪና ጥሩምባ የለ በማለት በነጻነት በመንዳቱ የተደነቀ የተባለበት ቦታ ከተባለበት ሰዓት ቀድሞ ደርሶ መኪናዋን ራቅ አርጎ በማቆም ይጠብቅ ጀመር። ከአስር ደቂቃ በኋላ አንድ ጥቁር መርሴዲስ ከወደቡ ላይ አቅጣጫ መጣችና አደባባዩን መዞር ጀመረች። የመኪናውን የፊት መብራት ቦግ ብልጭ አርጎ በማብራት ምልክት ሰጠ። እሷ ኮነች ይገባታል። ለረጅም ጊዜ አብረው የስለላ ስራ ይሰሩ በነበረበት ወቅት ከሚጠቀምባቸው በርካታ የመግባቢያ ኮዶች መካከል አንዱን ተጠቀመችው። መርሴዲስ ወቀጣው ደሱ በመምጣት ዞራ ከሷ አላቆመች ቀስ ብሎ ወረደና ወደሷ ሄደ
ገቢናው ተከፈተለት ገባና ዘጋው ከቀደሙ የስልክ ልውጡ በመነሳት ኮስተር ያለ ነገር ነበር የጠበቀው በተቀመጠችበት ሆና ሁለት እጆቿን ዘረጋችና አንገቱ ላይ ተጠመጠመችበት ፊቱን አንገቱ አሰር ደፈቀው ከገሏም ይወጣው ጠረን አፍንጫው ውስጥ ተመሰገ ወደ ውስጥ በጥልቀት ሳቦ እየቃተተ በሚመስል የሰለለ ድምጽ በጣም ናፍቀሽኝ ነበር አላት ያኔ ለመጀመሪያ ጊዜ አይቶ እንደደነገጠባት የአስራ ሁለት ዓመት ልጅ አይደለም አሁን ጉርምስናውን በማጠናቀቅ ላይ ያለ የ27 ዓመት ሙሉ ወጣት ነው እሷ ደግሞ የ43 ዓመት ጎልማሳ አሁን ስለ እሷ የሚሰማው የፍቅር ስቃይ አካላዊም ስነ ልቦናዊም ጭምር ነው ልቡም ነፍሱም ናቸው በእኩል የሚንሰፈሰፉላት ከቅፏ ወጣችሁና ጉንጩን ሳመች እሱም በተመሳሳይ ሳማት አርጅታን እኮ ምን አገባ እንዴ እንዴት ላገባ ይችላሉ አንን ጃንግድ ጅርግፍግፍ ስትል ምን አልማት ሰርግ ሳጠራኝ አግብተ እንደሆነ ብዬ ነው እንደዛ አይደለም ባክሽ እህቴ ችግር ላይ ነች እሱንማ መልእክት ስትልክልኝ ነው ችግር ላይ መሆኑን ያወቅኩት ለመሆኑ ምን አይነት ወንጀል ውስጥ ገብታ ነው የጠረጠረችውን ጠየቀችው በሱ ሀሳብ ያው እንደ ልማዱ ከሆነ ወንጀለኛ ቡድን ጋር ተቀላቅሎ የሆነ ስራ ውስጥ በመግባት አሁን መውጫ መንገድ አጥቶ ወደ አጣብቂኝ ውስጥ ገብቶ እሷ ከማጥ እንድትወጣው ፈልጎ እንደሆነ እርግጠኛ ሆና ነው ልትረዳ የመጣችው ከዚህ በፊት ከተመሳሳይ ማጥ 3-4 ጊዜ አድኗለች አሁንም ከሷ አቅም በላይ ይሁን እንጂ ታደርጓለች ለሷ እሱን መርዳትና ማገዝ እንደ ምርጫ ሳይሆን እንደ ግዴታ ነው እዴ ባለፈው እኮ ቃል ገብቼልሻለሁ አንቺ ችግር ውስጥ የሚያስገባ ምንም አይነት መጥፎ ነገር እንደማልሰራ ነግሬሽ ነበር ያንንም እስከቻልኩ ድረስ ቃሌን ጠብቄ መቀጠል ነው የምፈልገው እና ታዲያ በዚህ ዶክተር ለሊክት መልክት የላከልኝ እንዳቅፍ ጉንጮችን እያገናበትኩ እንደስም ነው እንዴ እንደዛ ከሆነ ችግር ውስጥ ነኝ እንግዲህ ብስጭዋ ሴት ከውስጥ ብቅ አለች አረ አይደለም እህቴ ኗሚ ችግር ላይ ነች ምንድን ነው የምትለው ከሀገር ውጭ ያለሽ መስሎኝ መቼ መታ መቼ ችግር ውስጥ ገባች አይዞህ ነች ብሎ የሆነውን ሁሉ በዝርዝር ነገራት ከሱ ባልተናነሰ ሁኔታ አዘነች ሲነጋ ከብራዚል አምባሳደርም ሆነ ከሌሎች የውጭ ጉዳይ ሰዎች ጋር በመነጋገር የሆነ ነገር እንደምታደርግ ቃል ገብታለት የኗሚን ጉዳይ ልባት እስኪያገኝ ቀጥታ የሚደውልላት ቁጥር ሰጣው ከአንድ ሰዓት የአብሮነት ቆይታ በኋላ ተለየችውና እንዳመጣጧ ተመለሰ ሄደች እሱም ሌላ ወዴት እንደሚሄድ ግራ ስለገባው ወደ ቤቱ ነዳው አማዞን ድን ኮሎምቢያ ግዛት ጫካውን እየሰነጠቁ ካውሪውና ከነፍሳት ጋር እየተጋፉ መጓዝ በጀመሩ አራተኛ ቀን ሆኗቸዋል በጉዟቸው ከዛፍ ዛፍ ሲንጠለጠል አንድ ገራሚ እንስሳ አየች ትንሽ ነው ድመት ነው የሚመስለው ግን ጸጉር የለበሰ በመሆኑ ከመጠኑ ገዝፎ እንዲታይ አድርጎታል እንጀሮም አንበሳም ይመስላል ከዚህ በፊት በምስል ላይ ፎቶን እንኳን አይታወቅም ምንድን ነው ይህ እንስሳ ቁራኛዋ ካርሎስን ጠየቀችው አታማሪን ወይም ሮዛሊያ ይባላል ወይም ደግሞ በቀላሉ ወርቃማ አንበሳ ይሉታል አሁንም ወርቃማ አንበሳ ጸጉሩ እኮ ወርቅ መሳይና አብረቅራቂ ነው ትክክለኛው ስሙ ይሄኛው ነው አው ዝርያ የዝንጀሮ ቢሆንም እንደምታዩ ግን አንበሳ ነው የሚመስለው የዚህ ፕሪሜት ልዩ ቀለም ምናልባትም በጠንካራ የፀሐይ ብርሃን ጥምረትና በአመጋገብ ውስጥ በሚገኙ የካሮቲኖይዶች ብዛት ላይ ተመሰረተ ነው የሚል መላምት አለ እንደምታዩ አስደናቂ ገጽታ ነው ወፍራም ለስላሳ ደማቅ ቀይ ጸጉር እንዲሁም ጥቁር ፊትና ትልቅ ቡናማ አይኖች ያሉት አስደማሚ ፍጡር ነው ስላየሁት ደስ ብሎኛል የማልሞት ቢሆን ኖሮ እዚህ መጥቼ ስላየሁት እያንዳንዱ ድንቅና አስደሳች ነገር ስለ እንስሳቱና ስለ ጥቅጥቁ ደን ስለሚንዠቀዠቀው የአማዞን ወንዝ ለወንድሜም ለጓደኞችም በደስታ ነግራቸው ነበር ግን ምን ዋጋ አለው ከገባችበት ጊዜ የደስታ ስሜት ወጣችና ሀዘን ውስጥ ገባች አይዞሽ እስካሁን ቢወታልሽ ለጊዜው ያበቂ ነው እንዳልኪው አለችውና ዝምታ ውስጥ ገባች እኩለ ቀን ላይ አማዞን ወንዝን ታካ የተመሰረተች የደቡብ ኮሎምቢያ የጠረፍ ከተማ ከሆነችውና 35,000 ነዋሪዎች ከሚኖሩባት ላቲሲያ ከተማ ደረሱ ይች ከተማ 3 ሀገሮች ማለት ፔሩ ኮሎምቢያን ብራዚል የሚገኙባት ነጥብ ከሆነችው ትሬስ ፎንቴራስ ትንሽ ወደ ላይ ፈቅ ብላ የምትገኝ በአሳ ምርቶ የታወቀች እጥር ምጥን ያለች ከተማ ናት
የኮሎምቢያ መንግስት ግዙፍ የሆነ ያሳምርቱን ከአካባቢው እየሰበሰበ በጀልባ መጫን ወደ ማዕከላዊ ሀገሪቱ ስፍራዎች የሚጭንበት ወሳኝ ከተማ ነች። ከተማዋን በሩቅ ሲያያትና ጉዟቸውን በዛ አቅጣጫ ሲያቀና ቀጥታ ወደ ከተማው ዘልቀው የሚገቡ መስሏት ተደስታ ነበር። የዛም ምክንያቱ ህዝብ ያለበትና የመንግስት ተቋም የሚንቀሳቀስበት ስፍራ ላይ ከደረሰች በኋላ በተሻለ መጠን ለማምለጥ ትሞክራለች። ያኮነ ደግሞ ጥረቷ የመሳካት ድሉ ከፍተኛ እንደሆነ ስሌቱ ስለሰራችው ነው። ይሁን እንጂ አጋቾቿ የገመተቻቸውን ያህል ጥንቃቄ አልባ አልነበሩም። በዛም ምክንያት ወደ ከተማው አልገቡም። ይልቅስ ከተማዋን በቅርብ ርቀት ታካ አማዞን ጉያ ውስጥ ሽቃ ከምትገኝ ነባርጎ ሰዎች ወደሚኖርባት ወደ አንድ መንደር ነው ጎራ ያሉት። እርግጠኛ ነኝ ይሄ የመጨረሻችን የጉዞ መዳረሻ ነው መሆን ያለበት። ካርሎስን ነው የምጠይቀው። አይመስለኝም፣ ግን የተወሰኑ ቀናት እዚህ ምናርፍ ይመስለኛል መለሰላት። በሩቅ ወደምትታየው ከተማ ምንገባ መስሎኝ ነበር። ወደ ላቲሲያ ማለትሽ ነው? ወደዛ ለመግባታችን ጥሩ ነው። ለአንቺ ምንም የሚጠቅም ነገር አይገኝበትም። ከነዋሪዎቹ ከግማሽ በላይ የሚሆኑት ያው የኛው አይነት ሰዎች ቢያቸው። ተስፋ ቆረጠችና ዝም አለች። የቡድኑ ሰዎችን ለመቀበል ሶስት የሆኑ የመንደር ሰዎች መጡና አወሯቸው። ከተወሰኑ ጋር የሞቀ ሰላምታም ተለዋወጡ። አንድ ወለሉ በአየር ላይ ተንጠለጠለ፣ በስሩ ውሃ የሞላበት በጣውላ ርብራብ የተሰራ የሳር ክዳን ቤት ከፊት ለፊታቸው ይታያል። ወደዛው መጓዝ ጀመሩ። ቤቱ ሰፋ ያለ ግን ደግሞ ዕቃ አልባ ነበር። ቁራኛዋ ሰንሰለቱን ከላዩ ላይ ያላቀቀና ለብቻዋ ተወላት። ሁሉም በተርታ መቀመጫ ይዘው ተቀመጡ። ምግብ ቀረበላቸው። ሁሉም ተረቦ ስለነበር የምግብ አይነቱ ሳያስጨንቃቸው በፍቅር በሉ። የሚጠጣ ነገር ቀረበላቸው፣ ጠንከር ያለ የአልኮል መጠጥ ነው። እሷ መጠጣት አልፈቀደችም። ውሃ ቀረበላት፣ እሱን ጠጣች። የምግብ ስርዓቱ ካለቀ በኋላ እሷን እዛው ቤት ውስጥ ተዋትና ከውጭ ቆልፎባት ወጥተው ሄዱ። ክፍት ትቶት ቤሉ የምትሄድበት ቦታ የላት። መቼስ በቃ ተመለሽ ሂጂ ብሏት እንኳ አራቀም መንገድ በእንደዛ አይነት ጥቅጥቅ የአማዞን ደን ከጃጓርና ከአናኮንዳ ጋር እየታገለች አረንጓዴ መርዛማ እንቁራሪቶችና ሰውነቷ ላይ ከተጣበቁ የማይላቀቁ ጉንዳኖችን ተቋቁማ ወደኋላ መመለስ ፔሩ ገባለው የሚል ግምትም የላት። እርግጥ ወደፊት ቀጥላ በአምስት ኪሎ ሜትር ርቀት ላይ ከምትታየው ላቲሲያ ከተማ ልትሄድ ትችላለች። ግን ሙሉ ከተማው የራሳቸው የጋንግስተሮቹ ግዛት እንደሆነ ካርሎስ በግልጽ ነግሯታል። ምክሩን ችላ ብላ ብትሄድና ምንም አይነት የመንግስት ተቋም ሆነ የሚታደጋት ተቋም በቦታው ባይኖረስ? ጠቅለል አድርጋ ስታስበው ከዚህ አሁን ካለችበት ስፍራ አምልጦ ነፃ መውጣት የማይተገበር ምኞት ሆኖ ነው ያገኘችው። ደክሞት ስለነበረ ቤት ውስጥ ያለች አንድ መተኛ ፍራሽ ነገር ላይ ሄዳ ጋደማለች። ሰውነቷን በቀላሉ እንዳሳረፈችው አእምሮዋን ልታሳርፍ አልቻለችም። በእነዚህ ሰዎች እጅ ከገባሽ ቀን ጀምሮ እንዲህ ለብቻዋ በመሆን ጥቂት ሰዓታትን ባገኘች ቁጥር ወዲያውኑ ሀሳቧ በሮ ወንድሟ ጋር ነው የሚሄደው። የትናንት ትዝታዋ ጋር ነው እየሚለጠፈው። ናኦል ይህኔ ለአራት ቀን ድምጿ ሲጠፋበትና ስልኳም አልሰራ ሲለው የሚያደርገው ጠፍቶት መስሪያ ቤቷ ሄዶ እህቴን ውለዱ እያለ እያስጨነቃቸው እንደሚሆን ገመተች። ብቻ በዛ ችኩል ባህሪው የሆነ ሰውን ውለዷት ብሎ አፍንጫ እንዳይሰብር ነው የሰጋችው። ምናልባትም ምስራቅ ጋር ሊሄድ እንደሚችል ገመተች። እንደ አይነት ጭንቅ ውስጥ ሲገባ ከምስራቅ ቀድሞ ወደ አእምሮ የሚመጣለት ሌላ የተሻለ የሚቀርባቸውና የሚረዳቸው ሰው እንደሌለ ታውቃለች። እሷም በሱ ቦታ ብትሆን እንደዛ ነው የምታደርገው። ከምስራቅ ጋር በወዳጅነት መቀራረብ ብቻ ሳይሆን የስራ ባልደረባም ሆነው እንደ አለቃና መንዝር ለረዥም ዓመት ሰርተዋል፣ ለዛውም በሀገሪቱ የደህንነት መስሪያ ቤት። እርግጥ እሷም ሆነች ወንድሟ ቀጥታ የደህንነት መስሪያ ቤቱ ተወዳድረው አይደለም የተቀጠሩት። በወቅቱ ለዛ የሚያበቃ እድሜ ላይም ሆነ ሁኔታ ላይ አልነበሩም። እዛ መስሪያ ቤት አባል የሆኑት በእሷ በኩል ተመልምለው በእሷ ጥረት ወደ ስልጠና እንዲገቡ ተደርገው በእሷ በኩል ተልኮ እየተሰጣቸው ነው። ከዛ ብዙ የሚባል ተልኮዎችን ተወጥተዋል። ለሀገር የሚጠቅሙ አንዳንዴም የተሳሳቱ ስራዎች ሰርተዋል። ያኔ እዛ በረንዳ ላይ ረዳት አልባ በነበሩበት ጊዜ ካገኘቻቸው በኋላ እንዴት እንደመለመለቻቸው ትዝ አላት። ኢትዮጵያ፣ አዲስ አበባ። አንድ ቀን 12ኛ ዓመታቸው ላይ ከምስራቅ ጋር በተዋወቁ በሁለተኛው ቀን
በየዕለቱ ለደንበኞች ጫት የማመላለስ ሥራ ሰርተው ከጨረሱ በኋላ ምስራቅ መጣለው ብላቸው ስለነበር ቦታቸው ላይ ቁጭ ብለው እየተበቀዋል ነበር። 9 ሰዓት ተኩል ላይ ምስራቅ እንዳለችው መጣች። ከመቀመጫቸው ተነስተው በፈገግታ ተቀበሏት። ይዛይደቹ አንድ ፌስታል ቢሆንም አሁን ግን ሌላ አንድ ጥብስቅ ያለ ቀይ ተጫነበት ፌስታል ይዛ መጣለች። ጮጮቹ አላችሁ አለችና ግንቡን ተጠግቶ ያለ ጠፍጣፋ ድንጋይ ላይ ቁጭ አለች። ነሱም ሌላ ድንጋይ በግራና በቀኝ አስጠጉና ማከለ አርጓት ተቀመጡ። ከሁለታችሁ ማነው ታላቅ ያጠበቁ ጠያቂ ጠየቀቻቸው። እኔ 10 ደቂቃ እቀርማታለሁ አለናውል። እንዴ ማን ታላችሁ እንዴ? ለነገሩ ጠርጥሬ ነበር እኩል እድሜ ላይ እንደምትገኙ እንዲሁ ባይን ታስታውቃናችሁ። አዎ ምን ትያውሽ ነን አረጋግጡላት። ፌስታሉን ከፈተችና እጇን ወደ ውስጥ ላከች። ሰማያዊ ሮዝ ቀለም ያለው ሁለት ሙሉ ፒጃማ ከናላባሽ አወጣች። በስምምነት አንድን ተካፈሉ አለቻቸው። ሁለቱም ፈዘው ይመለከቷት ጀመር። እሷ ራሷ የለበሰችው ልብስ የተቀዳደደና መቀየር የሚገባው ነው። ታዲያ ለምን ለነሱ? በወቅቱ ግልጽ አልሆነላቸውም ነበር። ምን ነው ያልኩት አልገባችሁም ነበር እንዴ? እነዚህን ፒጃማዎች የገዛሁት ለእናንተ ነው። ጎረምሳው የትኛው ይሆናል? እቴ ሮዝ ቀለም ትወዳለች፣ ሮዙ ለሷ ይሁን። አንተስ ታዲያ ሰማይ መቻል? የኔ ችግር የለውም እቴ፣ ደስ ካላት እኔ ደስ ይለኛል። ግን ለምን ለራሽ ሳትገዥልኝ አገዛሽ? አይ ገዝታ አይመስለኝም እባክህ፣ ፑሽራ ነው። ኑሐሚ ግምቷን ተናገረች። ኧረ ተይ እቴ፣ ለምን እንደዛ ትያለሽ? ብትፖሽራውም እኮ ያው ደግነቷ ነው የሚያሳዩ። ለእኛ ከመስጠት ሁለቱን ሽጣ አንዱን ለእሷ የሚሆን ልብስ ልትገዛ ብትችል ነበር። እኔም እኮ ያልገባኝ ነው፣ በደንብ ሳታውቀ ለምን ብዬ ነው? ምን አስባ ነው? በወቅቱ የጎዳና ሕይወት ልምዳቸው በጣም ተጠራጣሪ አድርጓቸው ነበር። በዛ ምክንያት ነበር እሷን ዘንግተው እርስ በርሳቸው ክርክር ውስጥ የገቡት። ኧረ እቴ በቃ አመሰግናለሁ ነው እኮ የሚባለው። ምንድን ነው ናሁሌ? ደግሞ እዚህ ጎዳና ላይ ስንት የማጭበርበር ታሪክ እንደሚሰራ ታውቅምና ለሆነ ነገር እያመቻቸችን ቢሆን ስሽቆይ እኔ እንደውም ይህንን ልብስ አልፈልግም፣ አንተም እንድትቀበላት አልፈልግም። ምስራቅ እጇን ወደ ፌስታሉ ሰዳ ሌላ ነገር አወጣች። በስስ ፌስታል የተጠቀለለ ምግብ ነው። ፊት ለፊት መሬት አስቀመጠችና ፈታችው። የሚያስጎመዥ አጥንት ያለው የቅቅል ፍትፍት ነው። እጇን ሰደደችና አንዴ ጠቅለል አድርጋ ጎረሰች። ከፌስታል ውስጥ የቀረውን 2 ሊትር ውሃ ወጣችና ምግቡ ጎን አስቀምጣ አንቺ ነብር የሚሽልች ምግብ ላይ ደግሞ መርዝ አርገሽበታል እንዳትይ ነው እኔ የቀመስኩት በማለት ከተቀመጠችበት ተነሳችና ትናንትም ይዛት የነበረውን ፌስታል አንጠልጥላ በመጣችበት መንገድ ተመልሳ መጓዝ ጀመረች። ምስራቅ ወዴት ነው? እህቴ እኮ ሁሉ ነገር የምትጠራጠረው ለእኔ ስለምትጨነቅ ነው። ችግር የለውም የሚሄድበት ቦታ ስላለ ነው። እና ተመለሰች ትመጫለሽ ይመስለኛል ብላ ሄደች። መንትዮቹ ተፋጠው ተያዩ። እህቴ በእናትሽ ለምን አስቀየምሻት? አላስቀየምኳትም፣ ስለማናውቃት ተጠራጥሬት ነው። በቃ እሺ፣ በቃ እስኪ ለኪው ብሎ ሮዝ ቀለም ያለውን ፒጃማ አቀበላት። ተቀበለችውና ያደረገችውን ነጠላ ጫማ አውልቃ ሱሪውን ቀሚሷን ከፍ አድርጋ አጠለቀችው። ምን ከስር ካኔቴር አድርገሽ የለ እንዴ? አውልቂው ቀሚሱን። አውለቀችውና ጃኬቱን ከላይ ለበሰችበት። ወደ እሷ ተጠጋና ዚፑን ዘጋላት። እናም ከእሷ ራቅ ብሎ አያት። ኧረ እቴ በጣም ነው የሌለፎ ያልሹ። አቤት ፀጉርሽ ባይንጨፋረር። እስቲ ደግሞ የራስን ልበሰውና እኒያ። አይ የእኔ ይደርሳል። መጀመሪያ ቡሊውን ንጥልፍ ባክሽ። ሽታው ሆዴን አገለባበጠው እኮ የሌለ ነው ስኒ። እሺ በቃ እንብላ ብላ ምግቡን አመቻችተው ተቀመጡ። በጣም ጣፋጭ ምግብ ነበር። ሆዳቸው እስኪወጠር ድረስ ነው የበሉት። እንደጨረሱ ናኦልም ለሱ የመጣለትን ፒጃማ ለበሰ። እንዳማረበት የኔን ትላለ እንጂ አንተም በጣም አምሮብሃል ስትል ነበር ያረጋገጠችለት። እሺ ቆይ አሁን የት አግኝተ እናመስግናት? እመጣለሁ ብላለች እኮ ታገሰ። እህቴ ስትመጣ ግን እንደቀድሙ ያልሆኑ ነገሮች እንዳነግረት። እሺ ሞክራለሁ፣ ግን ይቺ ሴት ምንም አልጣመኝ። ምነካው እንደሚስ ስለሷ ምንም አናውቅም እኮ እኮ እንጠይቃታለና ስንግባባ ቀስ ብለን እንጠይቃታለን። በዛን ቀን እስከ እኩለ ሌሊት ቢጠብቋትም ምስራቅ ተመልሳ አልመጣችም ነበር። ናኦል በጣም ቅር ቢሎም ኑሐሚን ግን ብዙም አልከፋትም። እንደውም የወንድሟን ትኩረት ስለተሻማቻት
እያበሳጨቻት ነበር። በማግስቱ ጧት አንድ ሰዓት ከመሆኑ በፊት ግን ከእንቅልፋቸው ወዝውዛ ይቀሰቀሰቻቸው እሷ ነበረች። ናኡል አይኑን ገልጦ እሷ መሆኗን ሲያውቅ በደስታ ዘሎ ተጠመጠመባትና ጉንጯን ሳማት። ማትመለሽ መስሎኝ ደንግጬ ነበር። ምንም ያስደነግጥ እስከዛሬ ከሷ ጋር ኖር ካስመሰልከው እኮ ኗሚ በብስጭት መለሰችለት። እቴ ቃል ገብተሽልኝ ነበር አይደል? እሺ እንዳልክ። እሺ በቃ በእኔ መጨቃጨቁን አቁሙና ተነሱ። ጥሩ ጨላም ያስገኝ ስራ ትሰራላችሁ። ምንድነው ወንጀል እንደው? ጎዳና እየኖራችሁ ወንጀል ምናምን ትላላችሁ እንዴ? ወንጀለኛ እናንተ ሳትሆኑ እናንተን እዚህ ጎዳና ላይ የጣላችሁ ስርዓት ነው። ወንጀለኛ እናንተ ትራፊ እየለቃቀማችሁ እንድትኖሩ አይቶ እንዳላየ የሚያልፋችሁ ማህበረሰብ ነው እንጂ እናንተ ለመኖር ህይወታችሁን ለማቆየት ስትሉ የምትሰሩት ነገር በምንም አይነት ወንጀል ሊሆን አይችልም። ትክክል ልትሆኚ ትችያለሽ፣ ግን ዛፖች እጅ ከፍንች ሲይዙን እንደዛ ብለው እኮ አያልፉንም። ስንሰር ከያዙን ሌባ በቃ ስንገድል ካገኙን ገዳይ ብሎ ማሰራቸው አይቀርም። እንግዲያው አለመያዝ ነው። አሁን በምትሰሩት ስራ የምታገኙት ለእያንዳንዳችሁ አንዳንዳ ሺህ ብር ነው። ትሰራናችሁ አይሳሰሩም። በወቅቱ ያንን ስራ ግብዣ ከአንደበቷ ሲሰሙ ሁለቱም ጆሯቸው ነበር ማመን ያቃታቸው። እውነትሽን ነው? ናኡል በጉጉት ጠየቃት። እውነቴን ነው እህቴ። እንሰራለን አይደል? 2000 ብር እኮ ብዙ ነው። ብዙ ምግብ፣ ብዙ ልብስ ይገዛልናል። ኗሚን ዝም ነበር ያለችው። ዝም ካለች ወደ መስማማቱ እያዘነበለች ነው ሲል ነበር ያሰበው። እሺ በቃ ተስማምተናል። ስራው ግን ምንድን ነው? ከኪሷ ጠፍጣፋ እጅ ሰዓት የምታክል ነገር አወጣችና ኮማንደር ከድርን ታውቁታላችሁ? አዎ፣ እዚህ ሰፈር እሱን የሚያውቃለ እንዴ? የእኛ ሰፈር የፖሊስ አዛዥ እኮ ነው። ጥሩ፣ ወደ እሱ ብረው ትሄዱና የሆነ አሳማኝ ምክንያት ፈጥራችሁ ቢሮ በመግባት ይህንን ጠረጴዛው ስር ማንም እንዳያየው አድርጋችሁ በማይገኝበት ቦታ ታስቀምጣላችሁ። እንዴ ምንድን ነው? ፈንጂ ነው እንዴ? አልፎ አልፎ በፊልም የምታያቸው የአሸባሪዎች ጥቃት አይነቶች ትዝ አሏት። ኧረ አይደለም፣ ይህ ድምፅ መቅጃ ነው። የሚያወራውና ቢሮ ቁጭ ብሎ የሚሰራውን ስራ ማወቅ እፈልጋለሁ። ግራ ገባችሁ? ምን ነው ስራውን አትፈልጉም? አይ እሱማ እንፈልጋለን፣ አንቺ ግን ምን ያደርግልሻል? ናኡል እንደ ማባበል ብሎ ጠየቃት። ወንድም ይኸውልህ፣ ከመጀመሪያውም እኮ እቺ ልጅ እንዳላ መንኳት ነግሬ ነበር። እንዴ ምኗም እኮ ቦርኮ አይመስልም። ኮማንደሩ ወንድሜ ሌባ ነው ብሎ አሳስሮብኛል። የሆነ ህገወጥ ነገር ሲሰራ ወይ ጉቦ ሊቀበል ሲደራደር የሚያሳይ የድምፅ መረጃ ባገኝ በዛ አስፈራርቼ ወንድሜ ላስፈታ እችላለሁ ብላ ነበር ያብራራችላቸው። ኗሚን ማውራት ጀመረች። እሺ እንሰራለን፣ ግን ግን ምን እህቴ? ናኡል እህቱ ነገሩን አወሳስባ እንዳታሰናክለው ሰጋ። ስራው ከባድ ነው። ዛፓዎችን ስናጭበረብር ከተያዘን አደጋው ከባድ ነው። በእኔ ይሁንብሽ እቴ፣ አንያዝም። እንደውም እኔ ለብቻ አድርጓለሁ። አይ እንደዛ አይሆንም፣ የምናደርግ ከሆነ አብረን ነው። የምትከፊን ገንዘብ ግን ከስራው አንጻር በቂ አይደለም። ለእያንዳንዳችን 2000 ብር፣ በጠቅላላው 4000 ብር ትከፊናለሽ። ናኡል ደነገጠ። እቴ የምነካሽ? ያን ሁሉ ብር ከየት ታመጣለች? ደግሞ ያን ሁሉ ነገር አድርጋለን፣ ልብስ አልብሳን። ኧረ 2000 ብር ይበቃናል? አታያትም እንዴት? ምስራቅ ፈገግ አለች። ወደ ናኡል ተራመደችና ጭንቅላቱ እንደባበሰችው፣ ጎረምሳው ስላሰብክልኝ አመሰግናለሁ። እህት እውነቷን ነው፣ ከስራው አንጻር ክፍያው አንሷል አለችና እጇን ወደ ኪሷ ሰዳ የታሰረ ብር ምዥርጣ በማውጣት የተወሰነውን ቆጥራ ከውስጡ መዘዘችና ይሄም 2000 ብር ነው። ስራውን ስታጠናቀቁ ደግሞ ቀሪ 2000 ብር ሰጣችኋለሁ። ነብሯ ብሩን ተቀበይ፣ እንደማየው አለቋ አንቺ ነሽ አለቻትና ብሩን እጇ ላይ አስቀመጠች። ኗሚን ኮስተር እንዳለች ብሩን ተቀበለችና ቆጠረችው። 2000 ብር መሆኑን ካረጋገጠች በኋላ ኪሷ ከተተች። በሉ ማታ ተመልሼ እመጣለሁ ብላቸው ጥላቸው ሄደች። ምንትዮቹም እንዴት አድርገው ፖሊስ ጣቢያ እንደሚገቡ እንዴት አድርገው የኮማንደሩን በር ዘልቀው መግባትና የተሰጣቸው ምስጢራዊ ድምፅ መቅረጫ ትክክለኛ ቦታ ማስቀመጥ እንደሚችሉ ለአንድ ሰዓት ያህል ከተማከሩና በመጨረሻም በቅዳቸው ላይ ሙሉ በሙሉ ከተስማሙ በኋላ ተያይዘው ወደ ፖሊስ ጣቢያው ሄዱ። ምስራቅ ምንትዮቹ ለአንድ ሰዓት ያን ሁሉ ሲከራከሩ፣ በሆነ ነገር ሲስማሙ፣ በሌላው ደግሞ ሲጨቃጨቁና የመጨረሻው እቅዳቸው ላይ ሲስማሙ ሁሉ ካፌ በረንዳ ላይ ቁጭ ብላ በሞባይሏ እየተከታተለቻቸው ነበር። ጠዋት ለሁለቱም ገዝታ የሰጠቻቸውን ፒጃማ ውስጥ የተቀበረ ረቂቅ ድምፅና ምስል ጭምር በመቅረጽ በስልኳ የሚያስተላልፍ መሳሪያ ነበር። ዝግጅታቸውን ጨርሰው የመጨረሻ ተልኳቸውን ወደሚፈጽሙበት ፖሊስ ጣቢያ ሳይመሩ መከታተሏን ሳታቋርጥ እጇን ወደ ፌስታሏ በመላክ አንድ ሌላ አነስተኛ ሞባይል በማውጣት ደወለች። ሄሎ ኮማንደር። ሄሎ አለቃ፣ እንዴት ነሽ? አለው ሚዳቆቹ ወደ እናንተ እየመጡ ነው።
أشش أستي يو توتندونا نا أنشي بكا تشاو ويدا بوليس تامي أوغن أهون يجبونا زغاية شونا تكروتو عن سبسبا مكتا تولايا تكورج كاتتا تغابزون دميدونا فيتلا فيت لغوداي غبيوست يالو تننا ودي ودي بمي ترما مسوش ماكل يتشلو كلو كوبا مالف عندنا فوق لو دمي جينيو يكوماند روبيرو يهدونو عندنا فوق لو الگراوند لين دالو بسوي تشانا نكنا ترمسي اللب بتايد اللو بيونم جنو ومبر لأي كوچ بلو تراتشون متبقو عمستي ميونو بالا قدير چالو منتجيو چون كاتتا كفتو دالو ومبر يدونا بس نسرات تكمتو اكابابين مكاني جمرو يالمنم نگگر عصر ديك اللفا بتقستي يتبقونو برافو سي كفت وديو نوامين بجوازت چون فرينگر ودافو رورت چن ناوات اچو وستي اللو بالا قدير بجوازت چون فرينگر ودافو رورت چن ناوات اچو وستي اللو بالا قدير سيوتا لكاكي ادنين ادنين لكاكي ايالش ودتا كفتو براف مندر در جمرش اكابابي لين ابرو سووچ لو بدنگات اي كتاكمتو بات بدق بدق قالو بتكفتو براف تندر در عودو ستكبا ناول اهتين اهتين منكاشني اره ترقاتي يا مجلني ايال تكتلو اقبا قزفونا بالا برچا مو كوماندر بتكمت ابتانو شون افتتو بتكرتي يتكيد اللو نگر يتملكتنو كفتيونو براف قماش در زنبونو سووش تاتوال كزام نوامي دنگت تزلف لفو الدكتش تنكتكتشنا بافو عرفا دفكتش برافو ليتا كلو كولوت ودو ستندر الدرو كوماندرو يكبر ومبرو لكو نسو دالو بتروتا عرفا يدفكتش يالتشو نوامي الليزوات سراي فتو تنسووش يجي فترش تسوات ربيزا سرقباتش ناول اهتين اهتين عدنو اللي ايالي تكتلو عتربيزا سرقبا باند جوفان يجو تتبليلو جو يازون سوور مساريك كوستاني تربيزا كورنر لاتا بكو جماشو جوان جماشو جواني زو سبا وطوات اسم تكتلو عطوطا يمي تلوش تاني اللبت ست بساج نسباتل كبري تابال تفلقو متانا يجا عرو اندتاش تادرقو وهابا مامتات جمباروان نلبو اكبابي بمافسس اندترقا قاتا مكرا كان كلف اندوان نسو اندمان قاتا لچنا زوريون بدن قاتي تملكتش بكا زور زور بلولا توتو كبيرو كوماندرو باسفري دمس كالجو تشوكار بيرو يغبو تنسو وچاسو تارنا ومبر سو وندي كماتو بمارك ودبو تايدو ومبرو لاي تكماتا لامس ديكا بمقرم نابارنا قوت سياحچو كاكو يوالا اشاو نستالا تشالش اه كوماندر يكرتا بيرو نربشنا ريل اي بنا ما يدل لقين منو نشنو كوماندر اتي استبسات شلينو ميامات ناول كرمو بالسطة منا بساتشات ازي انم تاستلن انبي سلالكوات بني تبساتشتان لما دي نبرني قامتاتي فلقاشت رون دي ميزورو يسفر سوو چاندان دي تنيان ببوتا رسمتو يربشونال ليبا ايالو يسربونال كتنيان ببوتا مياسنسونال انها نيا يتني داتن قواتشو نسو ليبا ايدولو مدتلو لنو نوامي ناس رداج تاديا انتن دات متا لم فلك አይ ሮንዶቹ ሚልኳቸው ፖሊሶች ናቸው ብንከሳቸው እንደው በል ከሰፈሩ ሙሉ በሙሉ ያባሩናል ብዬ ፈርቼ ነው እናንተ ፖሊስ ፍት ያስከብራል ብላታም ነው አይ ብር ላላችሁ ሰዎች ማስከብራል ኮማንደሩ በፍጹም መደነቅ ከተብሎ ሳቀ ስልኩን አነሳና ደወለ ሄሎ ሳጅን አንዴ ቢሮና ከሁለት ደቂቃ በኋላ ተጠራው ሳጅን መጣ ሳጅን እነዚህ ልጆች ታውቃቸዋል ሳጅኑ ልጆቹን ያፈራረ ተኩር ብሎ አያቸው ጸዳ ቢሉበትም ያውቃቸዋል አው አውቃቸዋለሁ መለሰ ሮንድ የሚዞሩ የሰፈር ሰዎች ያንገላቱ ነው ሚልክስ አላቸው ያንገላቱ ነው እና ማናቸው እኛ በስም አናውቃቸውም ሮንድ መሆናቸው ብቻ ነው እናቁ ማሚነሽ ተናጋሩ በቃ ሳጅን ሮንድ ለሚሰማሩ ቀበሌ ሰዎች ንገራቸው በተለይ እነዚህ ሁለት ልጆች እንዳይነኳቸው እናንተም ካሁን ወዲህ ምንም አይነት ችግር ካጋጠማችሁ ማለቴ ሮንድም ሆነ ሌላ ማንንም ሰው ሊተናኮላችሁ ከመከረ መታችሁ ቀጥታ ለሳጅን ንገሩት እሱ ሁሉ ነገር ያስተካክልላችኋል አይደለም ደ ሳጅን በትክክል ኮማንደር ብሎ ትዛዙን ተቀብሎ ወታደራዊ ሰላምታውን ሰጥቶ ሄደ በሉ አሁን ምርት ይችላልላችሁ እና መሰግናለን ኮማንደር እግዚአብሔር ይስጥልን بلو تايزا وطو
ኮማንደር ሌላ ባለ ጉዳይ እንዳይገባ ቶሎ ብሎ ቢሮውን ከስከረከረና ወለል ላይ ተንበርክኮ ጠረጴዛው ስር ገባ። ፈለገና አገኘው። በስነ ስርዓት ትክክለኛው ቦታ ላይ ተቀምጧል። አነሳውና ወጣ። ስልኩን አንስቶ ደወለ። አለቃ እሺ እየተመለከትኳችሁ ነበርኩ። ልጆቹ ማተኞች ናቸው። እያወቁ ራሱ እኮ አሳመኑኝ። በምን አይነሽ አየሻቸው ባክሽ? ይገርማል። በአንድ ወር ውስጥ ሙሉ የቀና ላይ ትውሏቸውን ተከታትያለሁ። ሁሉንም መስፈርቶች የሚያሟሉ እንደሆኑ እርግጠኛ ነበርኩ። ይህ መጨረሻ ፈተናውን አልፈዋል። እንግዲህ እነዚህን ለአንድ ስድስት ወር ሲሰለጥኑ ምን አይነት ሰዓት የናሱ ሰላዮች እንደሚወጣቸው መገመት ቀላል ነው የሚል አስተያየት ነበር የሰጠችው። በዛ ጥርጥር የለኝም። ኮማንደር፣ በፈተናው ስለተባበርከኝ አመሰግናለሁ። አለቃ፣ ለእንደዚህ አይነት ስለ ሀገር ውስጥ ሳይሆን ስራ የራሴም የሆነ ጥቂትም ቢሆን አስተዋጽኦ እንዳበረክት እድሉን ስላገኘው እኔ ነኝ ክብር የሚሰማኝ። እሺ ቻው። ተዘጋ። ይሄ ለስለላ ተግባሩ ብቁ እንዲሆኑ ያስቻላቸው የመጀመሪያው የተግባር ፈተናቸው ነበር። ከዚህ ሁሉ ረዥም የልጅነት የመከራ ወቅት ትዝቷን ስታመነዥ ለሰዓታት ስላሳለፈች አእምሮዋንም ደከማትና አይኖቿን ከደነች። ወዲያው እንቅልፍ ይዟት ጭልጥ አለ። ፔሩ፣ አማዞን ወንዝ ላይ ዳግላስ ሚስቱ የሰጠችው መድኃኒት ወስዶ ከተኛ ከሁለት ሰዓት በኋላ ነቃ። አይኑን ሲገልጥ የቅንጡ ጀልባዋ መኝታ ቤት ውስጥ ብቻውን ነው ያለው። ከነቃም በኋላ አይኑን ብቻ ገልጦ ዙሪያ ገባውን እየቃኘ ባለበት ሆኖ 15 ደቂቃ አሳለፈ። ከዛም ተነሳና በራፉን ከፍቶ ማሪያ ማሪያ እያለ ተጣራ። ስሙ ሳያስበው ነው አፍ ውስጥ የገባለት። ሚስቱ ተንደርድራ መጣችና ፊቱ ቆመች። ወደ ራሱ ጎትቶ አቀፋትና ደረቱ ላይ ለጥፎ ከንፈሯን ለረዥም ደቂቃ መጠጠው። እሷም እጆቿን ዘርግታ በአንገቷ ዙሪያ አሽከርክራ አቀፈችውና እላዩ ላይ ተንጠለጠለችበት። ማሪያ የኔ ውድ፣ አንጀሊናስ ከነ ሳንዲያጎ ጋር ነች። እጇን ይዞ እየጎተተው ደጀልባ በር እንዳወጣ ሲደርስ እስከ አፍንጫቸው የታጠቁ አስፈሪ ጠባቂዎች ከየተቀመጡበት በድንጋጤ ተነሱና ቀጥ ብለው ቆሙ። አንጀሊና አባቷን ስታይ ወደ እሱ ተንደረደረች። በአየር ላይ ቀለባትና ግራና ቀኝ ክንዷን ይዞ አሽከረከራት። መርከቡ ላይ ያሉት ሁሉ ደስ አላቸው። አሁን ራሱን ዳግላስን ሆኗል ማለት ነው። ከልጁና ከሚስቱ ጋር 20 ለሚሆኑ ደቂቃዎች በማሳለፍ በመጠኑ ናፍቆቱን ከተወጣ በኋላ እነሱን ወደ ውስጥ ገብተው እንዲጠብቁ ታዞ ቀጥታ መርከቡ ላይ ካሉት 5 ታጣቂዎች ጋር ስብሰባ ተቀመጠ። እሺ እየሰማችሁ ነው። የታጣቂዎች አለቃ የሚመስለው ግዙፉ ሰው አንገቱ እንደደፋ መናገር ጀመረ። አለቃ፣ በተፈጠረው ነገር በጣም እናዝናለን። በእውነቱ ችግሩ እንደተፈጠረ ስንሰማ ወዲያው ነበር እርምጃ የወሰድነው። እኮ ምንድን ያደረጋችሁት? ያው ብራዚል የአየር ማረፊያ ገብታችሁ ነበር። አንተ ወደ ፕሌኑ ማለፍ ብችልም አብሮ የነበረው ፓብሎ ግን በፖሊስ እጅ ወደቀ። አንተም ማሳለፍ ቢቻልም እሱ ራሱን ግን ከፖሊሶች እጅ ማስመለጥ አልቻለም እና ምንም ልንረዳው ባለመቻላችን ጠበቅ ያለ ምርመራ ሲደረግበት ስለ አንተ የሆነ ሚስጥር ሊያወጣ ይችላል ብለን ስለሰጋን እዛ የገባበት እስር ቤት እርምጃ እንዲወሰድበት አድርገናል። አንተን ወደ ብራዚሊያ ይዛ ስትበር የነበረው አውሮፕላን በአየር ጠባይ ምክንያት ኢኩቶስ እንዳረፈች ስንሰማ እኔ ራሴ ነኝ አንድ ቡድን እየመራው በቻርተር አውሮፕላን ወደዚያ ያመራሁት። ከዛ ምናልባት የመንግስት ሰዎችም ሆኑ የሲአይኤ ሰዎች እጅ እንዳትገባ ተጠንቅቀን ከሆቴል ስትወጣ አፈንህና ከኢኪቶስ አስወጣን። ጥሩ ስራ ነው። እርግጠኛ ነኝ ምንም ያዝረከረካችሁ ነገር የለም። ኧረ የለም፣ ሁሉንም ነገር በጥንቃቄ ነው የከወን ነው። ግን ምን? አንድ ያንተን ውሳኔ የሚጠብቅ ጉዳይ አለን። ምንድን ነው? ልጅቷን ምን እናድርጋት? ምናልባት የምትለው ነገር ይኖራል ብለን ወደ ዋናው ሳንቹዋሪ እየወሰድናን ነው። አሁን ላቲሲያ ደርሰዋል። ለሁለት ቀን እዛ ቆይተው ወደ ሳንቹዋሪ ይዘዋት ይመጣሉ። ምንድን ነው የምታወራው? የቷ ልጅ? ሰውየው አንዴ ዳግላስን አንዴ ደግሞ ወደ መርከቡ የውስጠኛ በራፍ እያየ ለመናገር ጊዜ ወሰደ። እየጠየቅኩ እኮ ነው። የምን ልጅ? ድምፁን ቀነሰና ሆቴል ስናገኘ ከሆነች አፍሪካዊ ልጅ ጋር ነበርክ። ከኤርፖርት አብራችሁ ወጣችሁ፣ ሆቴልም አንድ ክፍል ነው ያደራችሁት። ለምን ድምፁን ቀንሶ እንደሚያወራ አሁን ገባው።
كسيت عندك فلوس مالرون ميستو سانتا غرغر ندات فطرنا سوغني ابو زوال اشچنقو ارغطانيان اندزا ادرغيالو ارغطانيان اندزا ادرغيالو اه ارغطانياني منالبات سلا انت ماننت ياوقهچو نغير ينورال يهونال بلن سلسغان لنلقات الفلقدم انا هون ود سينچواري كميغوازو بودنغا يوسرنات نو يلكنچ سانو اه شغوتن شتاي كوستر ياله تزاز استلالفه ሁሉም በያለበት ሽምቅ ቃሉ ዳግላ ሽጉጥ ስጥኝ ካለ የሆነ ችግር ሊፈጠር እንደሆነ ሁሉም ያውቃሉ። ሽጉጥ እጁ ከገባ ይተኩሳል። ሲተኩስ ደግሞ አየር ላይ አይደለም ወይ አንዱ ደረት ላይ ወይ ደግሞ ጭንቅላት ላይ ነው የሚያሳርፈው። በሚንቀጠቀጡ እጆቹ ሽጉጡን ከጎኑ መዞ ሰጠው ግንባሩ ላይ ደቀነበት። እንዴት አንድ ምንነቷን ማታውቋት መንገደኛ ሴት እየነዱ ወደ ግዛት ይዟት እንዲመጡ ትዛዝ ታስተላልፋለ? ምን ተልኮ እንዳለ ታውቃለ? ማን ዳሰማራትስ? ጌታዬ ከፍተኛ ጥንቃቄ አድርገናል እኮ ሙሉ ቋንም ሆነ ጠቅላላ ሰውነቱን አብጠርጥረን ፈተሽናል። አታስፈልግም ካልከን አሁን ባለችበት እንዲያስወግዳት ማድረግ ይችላል። በፍራት በራደ በሚንቀጠቀጥ ድምጽ ሊያስረዳው ሞከረ። አይ መጀመሪያ አንተን አስወግደና ትዛዙን ራስ ያስተላልፋለሁ። የሽጉጡን መጠበቅ ያላቀቀ ጣቱን ምላጩ ላይ ያሳረፈ። በዚህ ቅጽበት ልጁ አባዬ አባዬ እያለች ጀልቦን በራፍ ከፍተ ወደሱ ተንደረደረች። ቶሎ ብሎ የደቀነውን ሽጉጥ ከሰውየው ግንባር ላይ ያላቀቀና ጠረጴዛ ላይ ወርውሮ ከተቀመጠበት በመነሳት ወደ ልጁ ተንደረደረ። አቀፋትና አባበላት። ዝም ስትል ወደ ታጣቂው ዞሮና ትዛዙን አስተላለፈ። በሏን ጉዞን ቀጥል። እስካሁን ያባከኑ ሰዓት ይበቃል። ዛሬ ካምፕ ገብተን ማደር አለብን። እሺ ጌታዬ ልጅቷን በተመለከተ ትዛዙን ላስተላልፍ? እንደማሰባለና አያንን እድልማ አጥቷል። አሁን ራሴ የሚሆነውን አደርጋለሁ። ብሎ ወደስ ገባ። ጀልቧም ተንቀሳቀሰችና ጉዞ ጀመረች። ወዲያው ነበር ጃቾ ላይ ያለችውን ሴት ገለው ማንንም እንዳያገኛት አርገው እንዲቀብሯት ላቲሲያ ለሚገኙት ገዳዮች ትዛዝ ያስተላልፈው። ኮሎምቢያ ላቲሲ አማዞኑን ተከታተ መሰረተችው በአሳ ምርቷ የምትታወቀው ከተማ። ካርሎስ ከገዳይ አጋሮቹ ፈንጠር ብሎ አንድ ግዙፍ ዛፍ ስር ቁጭ ብሎ በማስታወሻ ደብተሩ ላይ የቀኑሎንና ገጠመኞቹን በመጥንቃላት ያሰፈረ ሳለ በቡድን አለቃው ተጠራ። ማስታወሻ ደብተሩን አጣጥፎ ጎን ያለውን የጉዞ ቦርሳው ስከተተና መሳሪያውን ባንድ ትከሻው አንጠልጥሎ ቦርሳውን በእጁ ይዞ ወደ ተጠራበት ቦታ ሄደ። ቀጥታ ግባና ግደላት የሚል ትዕዛዝ ነበር የሰጠው። ምን ካርሎስ አለቃውን በድንጋጤ ጠየቀ። ትልቁ አለቃችን ትገደል ብሏል ግባና ግደላት። ኮስተር ብሎ በድጋሚ ትዕዛዙን አስተላለፈ። እርግጠኛ ናችሁ ትገደል ብሏል? ሰውየው ያማል እንዴ? እኔ ተሳሳተ ትዕዛዝ ሳስተላልፍ አይተን ታቃይለ ነው ወይስ ፈራ? ከፈራ ግደለም ሌላ ሰው በደስታ ያደርጓል። እኔ እኮ ስለምትወዳ በፍቅር እንድትገላት ድሉ ልስጥብ ይሄ ነው እንጂ ሌሎች በደስታ የሚፈጽሙት ትዕዛዝ መሆኑን አጥቼ አይደለም። ምንም ቢሆን እሷን እዚህ ድረስ በማጓጓዙ ካንተ እኩል የለፋ የለም። አይ አመሰግናለሁ እኔ አደርጋለሁ ብሎ በድንጋጤ ሐውልት ሆኖ ከቆመበት ተንቀሳቀሰና ኗሚ ወዳለችበት ጎጆ መጠጋት ጀመረ። እነሱ እንዲገሏት ማድረግ ይችላልው ማለቱ ሰውነቱን በድንጋጤ ነው ያደነዘዘው። እነዛ ላውሪ ቀረበ ባህር ያላቸው የእድሜ ዘመናቸውን በጫካ ሲሽለቆለቁ የሚኖሩ ስለሆነ እንደዚህ አይነት አጋጣሚ ሲያገኙ በተለይ ተገዳዩ ሴት ስትሆን ምን እንደሚያደርጉ ከልምድ ያውቃል። መሞቷ ካልቀረብ ያንስ በክብር እንድትሞት ማድረግ አለብኝ ሲላሰበ ሽጉጡን ከወገቧ አወጣና ውስጡ ስንት ጥይት እንዳለው አረጋገጠ። ከተከሻው አንጠልጥሎት የነበረው ጠመንጃ በቅርብ ርቀት ለሚገኝ ላንዱ አቀበለውና ልክ የገዛ ራስን ግደል እንደተባለ ሰው እግሮቹን መሬት ላይ እየጎተተ ኗሚን ወዳለችበት ክፍል መራመድ ጀመረ።
እንደምን አላችሁ የተወደዳችሁና የተከበራችሁ እኔ ጸጋዬ አብራር ነኝ። ይሄ የኔ የዩቲዩብ ቻናል ነው። የተለያየ ጥበብ ስራዎችም ከናንተ ጋር ይዤ ቆይታ ማረግበት ቻናሌ ነው። ስለዚህ ሰብስክራይብ በማድረግ ቤተሰብ እንሁን። እንዲሁም ደግሞ የደውል ምልክቷንም በመጫን እንግዲህ የጥበብ ስራዎች በቶሎ ከተፈ እንዲውላችሁ በማድረግ ይበልጥ ቤተሰብነታችንን እናጠንክር ለማለት ወዳለው መልካም ጊዜ ወደ ቤተሰቦቻችን